የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ዕለታዊ ዝግጅቱን ይዘን ቀርበናል። ከዕለታዊ ዝግጅቱ ጋር እና ወንድማገኝ ማቴዎስ ቆይታ እናደርጋለን። በዛሬው ዝግጅታችን አንድ እንግዳም ጋብዘናል። እንግዳችን አናለም ታደሰ ይባላሉ። የጎፋ ተወላጅ ናቸው። በሀገራዊ ፖለቲካዊ ኢኮኖሚያዊ እና ማህበራዊ ጉዳዮች ላይ የራሳቸውን ሀሳብ አስተያየት በመስጠትም በማከልም የሚታወቁ ናቸው። ዛሬ እንግዲህ በልዩነት እሳቸውን የጋበዝናቸው ጎፋ ውስጥ ከተከሰተ አደጋ ጋር በተያያዘ ያላቸውን እንዲያጋሩ ነው። እስከ ፍጻሜው ከኛ ጋር እንድትቆዩላችሁንም በአክብሮት እንጋብዛችኋለን። ሀሳብ አስተያየት፣ ጥያቄና ጥቆም ካላችሁ በውስጥ መስመር በአስተያየት መስጫና በኢሜል አድራሻችን እንድታደርሱ በአክብሮት እንጋብዛችኋለን። ቻናል ቶሎ እንድርሳችሁ የደወል ምልክቷን ተጫኑ። ዘወትር ወዳችሁ መጣችሁ ስለምትከታተሉን ከልብ እናመሰግናለን። የዛሬው ዕለት ዝግጅታችን በአጠቃላይ በስፋት ዳሰሳ፣ ውይይት፣ ምክክር የምናደርግበት የጎፋ ዞን የመሬት ናዳ እናንተ ውድ ተመልካቾቻችንም ታውቃላችሁ ደርስ ቆይተናል። አሁን ላይ አደጋው እጅግ በጣም እየሰፋ እየከፋ መምጣቱንም ከአካባቢ እየተገኙ ያሉ መረጃዎችም ያመላክታሉ። ከዚህ ጋር በተያያዘ በቀጥታ በስልክ የምናስገባቸው የጎፋ ዞን ነዋሪዎች ይኖራሉ። ከእነሱም የምናመጣቸው ወይም የምናቀርባቸው መረጃዎች አሉ። ጠብቁ። እስከ ፍጻሜው ከኛ ጋር ቆዩ። በዛሬው ዕለት እንግዲህ ስብሰባ ውይይት ብቻ ሳይሆን ድጋፍም የሚደረግበት ዕለት ነው ብለን ነው የምናስበው። በአጠቃላይ በዓለም አቀፍ ደረጃ በአሁኑ ሰዓት የጎፋ ሕዝብን ለማገዝ ለመደገፍ አደጋ ውስጥ የወደቁ ነዋሪዎችን ከችግር ለመውጣት የሚቻልም ከሆነ ሰፋ ያለ ድጋፍ ተደርጎ ችግር ከተከሰተበት አካባቢ ሰዎችን ወደ ሌላ ቦታ ለማዛወር በሚደረግ ጥረት ሁላችንም የየራሳችን አሻራ ለማሳረፍ ለዚያም የሚሆን ድጋፍም እንዲደረግ ለማሳሰብም ጭምር ነው ይህ ዝግጅት ዛሬ ወደ እናንተ የሚቀርበው እና እስከ ፍጻሜ ሁላችሁም እንድትከታተሉ ይህን መረጃ ደግሞ እጅግ በጣም አንገብጋቢም አስፈላጊም ስለሆነ ለሌሎቹ እንድትጋሩ እንድታዳርሱ በአክብሮት እንጠይቃችኋለን። እስከ ፍጻሜው ከኛ ጋር ቆዩ። ያዕቆብ ወንድማገኝ፣ እንዲሁም እንግዳችን አናለም እንዴት ቆያችሁ? እንዴት አመሻችሁ? እንዴት አረፈርክ አናለም? እግዚአብሔር ይመስገን ታጁራ፣ እኔ ደህና ነኝ። ያው ባለሁበት ደህና ነኝ። እናንተ ሁላችሁም ደህና ናችሁ? እና ይህንን እጅግ በጣም አስጨናቂ ወቅት ላይ ነው ያው የምንገኘው። እንደ ሰው ጎፋ አካባቢ ላይ የተፈጠረው ነገር እጅግ በጣም አሰቃቂ፣ በጣም አስደንጋጭ እና እጅግ በጣም አሳዛኝ ነገር ነው። ይህንን ጉዳይ በተመለከተ እንግዲህ ሁላችንም የሀዘናችንን ስንገልጽ ነው የቆየ ነው። ማድረግ የምንችለው ነገር ምንድን ነው ከዚህ ነገር ጋር የሚለውን ነገር ማንም አደጋው እንዳይ እየከፋ እየተባባሰ እንዳይሄድ ማዳን የምንችለው ሰው ካለ መከራውንና ችግሩን ለመቀነስ ማድረግ የምንችለው ነገር ምንድን ነው በሚባልበት ነገር ላይ ሁላችንም በየአቅጣጫዎቻችን የምናስባቸውን ነገሮች እያሰብን ነው ያለ ነው። ከዚያ ባለፈ ኦርቢት ሚዲያ ደግሞ ይህንን ጉዳይ አስመልክቶ ትንሽ በተደራጀ መልኩ ሀሳብ እንድናቀርብ ይህን እድል በማመቻቸቱም ለማመስገን ወዳለው ለጤና ደህና ነኝ ነ ይመስግነው። መልካም አይናለም፣ ከልብ እናመሰግናለን። እንግዲህ አደጋው የተከሰተበት አካባቢ ተወላጅም ነህ። ሀዘኑ በእርግጥ የጋራ ነው። ሁላችንም አዝነናል። ሁላችንም እጅግ በጣም ከፍቶናል። እውነት ለመናገር የሰው ልጅ ነው የጠፋው። ማንም ይሁን የትም ይሁን ብቻ ሰብአዊነት የሚገደው ካለ የሚያሳዝን አደጋ ነው። እንግዲህ በታሪካችን እንደዚህ አይነት አደጋ በኢትዮጵያ ተከስቶ አያውቅም። በሌላ በሰው ሰራሽ አደጋዎች ካልሆነ በስተቀር በተፈጥሯዊ አደጋ በዚህ ልክ በዚህ ቁጥር ሰው ሲሞት ሲቀጠፍ አይተንም ሰምተንም አናውቅም። ከዘጠና ዓመት በኋላ በዓለም ደረጃ የተከሰተ ከፍተኛ የሚባል አደጋ ነው። የአደጋው አስከፊነት እንግዲህ ከፍተኛ የሚባል ሀገራዊም ዓለም አቀፍም ትኩረት እንዲያገኝ የእኛም መሻት ነው፣ የእኛም ምኞት ነው። እንግዲህ ዛሬ ዝግጅትም ትኩረት የሚያደርገው በእነዚህ ጉዳዮች ነው እና በእነዚህ አንተም በርካታ ሀሳቦችን መልክቶችን ታቀርባለህ፣ ታስተላልፋለህ ብዬ ተስፋ አደርጋለሁ። ዝግጅቱን እንግዲህ እንጀምራለን። አሁን ወደ አንተ እንመለስ።
ይስማል አይደለ? እንግዲህ አርማጮቹ የሚሰሙ ከሆነ ትንሽ የታጁራ ኔትወርክ እንደመቆራረስ ለማድረግ ነው የሚጠይቀውና እንግዲህ ወንድሜ ታጁራም ሐሳቡን አንስቶታል። ሞት ያው ኢትዮጵያ ላይ ነው ያለነው ዛሬ። ሞት አይለመድም። የሞተበት ስንሰማ አንድ ጊዜ ድሮ አንድ ሰው ሞተ ሲባል እንደነግጥ ይሆናል። ሶስት ሰው ሞተ ሲባል እንደነግጥ ይሆናል። ሀዘን እንወጣ ይሆናል። ብዙ ነገር እንሆን ይሆናል። ግን ያው ሞት በዛ ተብሎም ቢሆን በግል ሲደርስ እጅግ በጣም አስደንጋጭ ነው። እኔ አሁን በዚህ ሰዓት መከራው ውስጥ ያሉ ሰዎች አሉ። ካለፈ በኋላ አይደለም የምናወራው። ማጡ ውስጥ ላይ ነው ያለነው። እየተዋጡ እየሰመጡ ያሉ ሰዎች ባሉበት ሰዓት ላይ ነው የምናወራው። ሰዎች የሞቱባቸው ሰዎች በትክክል ማዘን ያልቻሉበት ሰዓት ላይ ነው የምናወራው። እና በዚህ ሁኔታ ስለምናወራ እጅግ በጣም በሰዎቹ ጫማ ሆነ ስታስብ አንደም ህይወታቸው ያለፈ ሰዎች በቃ እነሱ የሚያውቁት ነገር የለም። የሆነ ቅጽበት ላይ ተጨናንቀው ሞተዋል፣ ተውጠዋል፣ ታፍነዋል። አሁን ግን ጭንቀት ላይ፣ የአእምሮ መረበሽ ላይ፣ የጤና መታወክ ላይ በቃ በብዙ የሚሰባበሩ ሰዎች አሉ እና ለእነዚህ ሰዎች እጅግ በጣም የሚሰማኝ ሀዘን ጥልቅ ነው እንደ ሰው። እና አሁን ይህንን ስናወራ አገሩ ያው ኢትዮጵያ ስለሆነ መንግስት ሚሊዮኖችን በሚገድልበት አገር ላይ ነው ያለነው። አቅዶ በሚያስርብበት አቅዶ በሚገልበት የጦርነት ደቦ ጠርቶ ያስራበበት ያፈናቀለበት የሞቱ ሰዎችን አስክሬናቸውን እንኳን ወዳጅ ዘመድ በክብርና በጥንቃቄ ወስዶ እንዲቀብሩ ባልፈቀደበት እጅግ በጣም አሰቃቂ የሆነ የታሪክ አንጓ ላይ ነው ያለነው እንደ ሀገር። ሆኖም ግን እዚህ አካባቢ በተለይ ይሄ ደቡብ አካባቢ ጫፍ አካባቢ ሪሞት ወይንም ይሄ የጂኦግራፊካሊ በኢትዮጵያ ቢኖር በኢትዮጵያ ፖለቲካ ላይ የማይታየው ህዝብ እርሻውን አርሶ የሚኖር ከብቱን የሚያውቅ እና ከተፈጥሮ ጋር ብቻ በሰላም የሚኖር ለመንግስት አመታዊ የመሬት መጠቀሚያ የገጠር መሬት መጠቀሚያ ግብሩን ከፍሎ የሚኖር እጅግ በጣም አስቸጋሪ ነገር ካልሆነ በስተቀር የሕክምና አገልግሎቶችን እንኳን በየጊዜው የማይጎበኝ ናቹራሊ የሚኖር ማህበረሰብ ነው። ፒስፉል የሆነ ማህበረሰብ ነው። መንግስት ለጦርነት ሲጠራ ያው ለጦርነትም የወጣ ማህበረሰብ ነው ምንም በማያውቅበት እና ይሄ ህዝብ ላይ ነው ይሄ የተፈጠረው። ከአገሪቱ አገልግሎት ይሄ ነው የሚባል ነገር የሚያገኝ ህዝብ አይደለም እና ከአገሪቱ ሰላም የሚያገኘው ነገር ብዙም አይደለም። ከአገሪቱ የመብራት አገልግሎት የሚያገኘው ብዙም አይደለም። ከአገሪቱ በጀት የሚያገኘው ብዙም አይደለም። ከአገሪቱ የመንገድና ትራንስፖርት አገልግሎት የሚያገኘው ብዙ አይደለም። ከአገሪቱ የጤና ፖሊሲ የሚያገኘው ብዙ አይደለም። ከአገሪቱ የሰላምና ጸጥታ የሚያገኘው አገልግሎት ብዙ አይደለም። ጥራት ያለው ብቻ ሳይሆን አገልግሎት የሚባለውን ነገር በብዛት የሚያገኝበት አይደለም እና ይሄ ህዝብ ላይ ይሄ ነገር ተፈጥሮ ሁለት ቀን ሶስት ቀን ሲያልፍ ከ270 እስከ 300 የሚያክሉ ሰዎች ሞተዋል ኦር ሆራባውት ወይንም ያሉበት ቦታ አይታወቅም የሚባል ነገር ሲፈጠር እስካሁን ኦሪታዊ በሆነ ትራዲሽናል በሆነ መንገድ ህይወት የማዳን ስራው እዛ ላይ ነው ያለው። እና እኔ አሁን ለቅሶ እንደርሳለን ምናምን ሰዎች ስሉም ለቅሶም ቢሆን ካልቸራሊ ይለቀሳል። ግን ለቅሶ ሲለቀስ ደግሞ ለቅሶም ስርዓት አለው፣ አስለቃሽ አለው። ቀብር እንኳን ከተማ ላይ የቀብር እንኳን አስፈጻሚ ኮሚቴ የሚባል አለ። በገጠርም ቢሆን ለቅሶ የሚያለቅስ አለ። ነገር ግን ስለ ቀብሩ፣ ስለ ምኑ፣ ስለ ቀለቡ፣ ስለ መስተንግዶ ሰው እንኳን ያስባል። እና ይሄንን በተመለከተ በሁለት ቀናት ውስጥ እስካሁን ሰዎቹ በአካፋና በዶማ ጭቃ ውስጥ ግማሽ አካላቸው እየተዋጠ የሚቆፍሩትን ነገር ሳገኝ እኔ በጣም ይጸጸታለሁ። ከዚህ አካባቢ ሆኜ ይህን ነገር እስካሁን ማየት በመቻለ ሰዎችን መርዳት ባለመቻለ ይሄ ነው የሚባል ነገር ለሰዎቹ ማድረግ ባለመቻለ እጅግ በጣም ነው የማዝነው። እና ምንድን ነው አካባቢው ላይ የሆነ ያለው የሚለውን ነገር ስናይ ሁኔታው በእርግጥ ከድሮም ጀምሮ አካባቢው ይሄ ጎፋ ላይ አሁን የተፈጠረው
ያው ከጎፋ ከሳውላ ወደ ሜሎ ወደ ባስኬቶ ይጠጋ ያለ ሌላ የገዘ ጎፋ የሚባል ወረዳ አለ። ደጋማው አካባቢ ላይ ደጋማ አካባቢዎች በብዛት ያው ናዳ አለ፣ የመሬት መንሸራተት አለ። ናቹራሊ እነዚህ የተፈጥሮ መለስተኛ የተፈጥሮ አደጋዎች አሉ፣ ከፍተኛ የተፈጥሮ አደጋዎች አሉ፣ ይፈጠራሉ በየአካባቢ። ብዙውን ጊዜ የሆነ ቦታ ሰመጠ በዘነበ ሰዓት ላይ የሆነ ቦታ ተንሸራተተ፣ የእንትና ቤት ሄደ፣ የእንትና ከብት ተበላ፣ ግማሽ ማሳው ተወሰደ ምናምን የተለመደ ነገር ነው። ይሄ የሚያሳየው ፐሬዲክ ነው፣ ሳይክሊካል ነው፣ ይታወቃል። የዛሬ 2-3 ዓመትም ከፍተኛ የሆነ የሚባል ነገር ተፈጥሯል ጎፋ ላይ። እንደዚሁ ገዘ ጎፋ ወደ ባድረው አካባቢ ከቡልቂ ወደ ምስራቅ ባለው እንደዚህ የከፋ ነገር ተፈጥሮ ነበር። የዛሬ 1 ዓመት ደግሞ በጎርፍና በወንዝ ሙላት ተብሎ ኡባ ደብረ ፀሐይ ላይ የተፈጠረው ነገር የሚናስበው እና የሚናየው ነገር ነው። አሁን ደግሞ እንደዚሁም እዚያው ገዘ ጎፋ ወረዳ ላይ ከከተማው ወደ ምዕራብ በኩል ባለው አንድ በጣም ያው የተሻለ ጥሩ የሚባል እርጥብ የሚባል አካባቢ ላይ ከንቾ የሚባል ቦታ ላይ ነው የተፈጠረውና በአንድ ምሽት እንግዲህ 3 ቤቶች ናቸው ተብሏል። ያው የናዳው በመጀመሪያ አደጋ የፈጠረባቸው እነዚህ 3 ቤቶች ላይ የተጎዱ የተዋጡ ሰዎች አሉ ተብሎ የተወሰኑ ሰዎች ሞተዋል ተብሎ ተጩሆ እንግዲህ መቼስ እኛ ጋር ሌሊትም ሆነ ጠዋት አንድ ቦታ ላይ ሲጮህ ነፍስ ለማዳን የሚወጣው እነማን ናቸው ቀድሞ የሚወጡት የሚባለው ነገር ይታወቃል። ወጣቶቹ፣ ጠንካሮቹ፣ ነገር የሚያውቁ ሰዎች፣ ኃላፊነት የሚሰማቸው ሰዎች፣ በመንግስትም በባህልም ተሰምነት ያላቸው አቅም ያላቸው ሰዎች ናቸው። ካልቸራሊ ኦፒኒየን የሚመሩ ሰዎች ናቸው ሮጦ የሚወጡትና ነፍስ ለማዳን የቀበሌ ሊቀመንበሩን ጨምሮ ቁፈራ ቁፋሮ ለማካሄድ ለወረዳም ለምንም መልእክት ተላልፎ ሰዎቹ ተሯርጦ በወጡበት ነፍስ ለማዳን ሰዎች እጅብ ብሎ በተሰበሰቡበት ሰዓት ላይ ነው የከፋው አደጋ የተፈጠረው። እሱ ነው እጅግ በጣም የሚያሳዝነው። ይህንን ለማድረግ አንድ ቦታ ላይ ሆኖ እንዴት እንቆፍር፣ ወዴት እንቆፍር፣ የት ይሁን፣ እንዴት እንጀምር የሚል እያቀዱና መረጃ እያዘጋጁ ስራ የህይወት የማዳን የተደበቁ ሰዎችን እንዴት እናትርፍ፣ የሞተ አካላቸውን እንዴት እናገኝ የሚለውን ነገር በሚያስቡበት ሰዓት ላይ ነው ይሄ ወተር ሸዱ የመጣባቸው። ወተር ሸዱ ማለት ከነ ቤቱ ከነ ማሳው ከነ ዛፉ ከነ ምነው የተፈጥሮ ገጽታው ተንከራቶ ነው የመጣው እና ሲመጣ በብዛት እንግዲህ ሰዎቹ ወደ ግራም ወደ ቀኝም የሚሮጠው ስሮጥ፣ ወደ ታችም የሚሮጠው ስሮጥ በብዛት እንግዲህ ዛሬ ጠዋት አሁን ከአንዳንድ ሰዎች ከስፍራው የሰማሁት ወደ ታች በሮጡ ሰዎች ላይ ናዳው የሚያመልጠው አመለጠ፣ የአንዳንዱን እግር ይዟል፣ የአንዳንዱን እየጣለውን ጥሎ ወደ ጎን የሮጡ ሰዎች ሲያመልጡ ዛፉ ተንሸራቶ የመጣው ዛፉ እየመታ ሰዎችን በየቦታው ጨርሷል። እጅግ በጣም ዘግናኝ ነገር ነው የሆነውና በጣም ይሄ ነው ብሎ ለመናገር እጅግ በጣም የሚያም ነገር ነው። ሆኖም ግን እንግዲህ እየቀበርንም ቢሆን ያወራን ምን ማድረግ አለብን፣ ምን ማድረግ ነበረብን የሚባለው ነገር ላይ መስማማት፣ መነጋገር፣ አቅጣጫ ማስቀመጥ አለብን። እጅግ የከፋ ነገር ከዚህ የከፋ ነገር የለም አይባልም። አዎ ይሄ እጅግ በጣም አሰቃቂ ነው። ትላንት ያላየነው ነገር ሊሆን ይችላል። ነገ ደግሞ ከዚህ የከፋም ነገር ሊመጣ ስለሚችል አሁን የምናደርገው ነገር ምንድን ነው? ወደፊትስ ምን ብናደርግ የተሻለ ነው የሚሆነው የሚለውን ነገር ብንሰራና ስልታዊ ስህተቶቻችንን ትተን አሁን በተፈጠረው የእሳት ማጥፋት ላይ ብለን ሸፍነን ስህተቶቹ ታልፈው ለነገም ሳንዘጋጅ ማለፍ የለብንም እና ያንን እንድናስብ ነው። ከምንም በላይ ግን በእርግጥ ይህን ሚዲያ የሚሰማ ሰው በጣም ጥቂት ሰው ነው። የሚያለቅሰው ሰው፣ ወገን ሞተበት ሰው፣ ኃላፊነት እንኳን ትንሽ ኃላፊነት በቅርበት ኖሮም ቢሆን የሚከታተል ሰው ይህን ነገር አይሰማም። ቀጥታ የተጎዱ ሰዎችን እንዳናጽናና ግን ላለቀሱ፣ ላዘኑ፣ ለደነገጡ፣ ለተጨናነቁ የሰዎችን ህይወት ለማዳን በአካል እዛው ለሚረባረቡ፣ ለሚቆፍሩ ሰዎች ላይቭ ነው በዚህ ሰዓት ይሄ ነገር እየሆነ ያለው ነው እና ለእነዚህ ሰዎች እጅግ በጣም እነዚህ ነው አመስገን እፈልጋለሁ። ለሚያለቅሱና ለተጨነቁ ሰዎች እንግዲህ መቼስ መጽናናትን ይመኛለሁ። ይህም ያልፋል። ከጎናችሁ ነን፣ አቅማችን በፈቀደ በምንችለው ነገር ሁሉ የሚለውን ነገር ብዬ ባልፍ ጥሩ ነው። መልካም አይናለም፣ ከልብ እናመሰግናለን። አደጋው እጅግ በጣም ልብ ሰባሪ አደጋ ነው። አንተም እንዳልከው በእርግጥ እንደዚህ አይነት አደጋዎች በዓለም ደረጃ አይከሰቱም አልተከሰቱም ማለት አይደለም።
ነገር ግን አሁን ባለችው ኢትዮጵያም አሁን ባለው ዓለምም እጅግ በጣም ከፍተኛ የሆነ አደጋ ነው። በአደጋው እንግዲህ ከሆነ ድረስ ከ270 በላይ ሰዎች ሞቷል። ይሄ ማለት ግን አሁንም በ270 ሰዎች ብቻ አብቅቷል አክትሟል ማለት አይደለም። አሁንም ሰዎች አድርስ አስክሬኑን ለማውጣት ጥረት ያደረጉ ያሉ ሰዎች አሁንም እየተጎዱ ያሉበት ሁኔታ አለ። አደጋው እንግዲህ አንድ ቤተሰብ ሙሉ ያጠፋ አደጋ ነው። አንድ ቤተሰብ ሲባል አንድ ቤት ብቻ ሳይሆን በአካባቢው የሚገኙ ቤቶች፣ አባወራዎች፣ በአጠቃላይ ልጅ፣ አባት፣ እናት፣ ቤተሰብ ሙሉ የጠፋበት አደጋ ነው። ለታሪክ እንኳን ጥቂት ሰዎች ያልቀሩበት ቀርል እንኳን እጅግ በጣም የሚያሳዝነው ህፃናት ብቻ እናት አባት አጥተው እህት ወንድም አጥተው ህፃናት ብቻ የቀሩበት ወይ ካልሆነ እናት ብቻ ባሏን ልጆቿን አጥታ ብቻዋን የቀረችበት ባል ደግሞ ልጆቹን ሚስቱን አጥቶ ብቻውን የቀረበት እጅግ በጣም በክፍለ ዘመናችን እጅግ በጣም አሳዛኝ የሆነ አደጋ ነው የተከሰተው። ይሰብራል፣ ያሳዝናል። ቅድምም ብያለሁ እንግዲህ በእኛ ታሪክ አሁን ባለው በአዲስቱ ዓለም ላይ ከዘጠና ዓመት ወዲህ የተከሰተ እጅግ በጣም ከፍተኛ የተባለ የአፈር ናዳ አደጋ ነው። ከዘጠና ዓመት በፊት ኢንዶኔዥያ ውስጥ 200 ሰዎች የሞቱበት ተመሳሳይ አደጋ ነበር። ይሄ እንግዲህ በዓለም ደረጃ ከፍተኛ ተብሎ 12ኛ ደረጃ ይዞ የተቀመጠ ነበር። ከፍተኛ የተባለው የተፈጸመው ደግሞ የተከሰተው እንደ ኢትዮጵያን አቆጣጠር ወይም በአውሮፓውያን 1920ዎቹ አካባቢ ቻይና የተከሰተ ነው። ይኸው 200,000 የሚጠጉ ሰዎችን የቀጠፈም ነው። ይሁንና በዚህ በቅርብ ዘመን እንግዲህ ከኢንዶኔዥያ በኋላ ተመሳሳይ አደጋ በዓለም ደረጃ የትም ተከስቶ አያውቅም። አሁን ኢንዶኔዥያ ዞን ደረጃ አሻሽሎ እንግዲህ የጎፋው 11ኛ ደረጃ የያዘ አደጋ ሆኗል። እጅግ በጣም ልብ ሰባሪ የሚያሳዝን አደጋ ነው የተከሰተው ነው። ለአደጋው በእርግጥ ምን መደረግ አለበት? ከዚህ በፊትስ አደጋዎች በአካባቢው ነበሩ አልነበሩም የምለውም ዛሬ አንስተን የምናወራው ጉዳይ ነው። ጥንቃቄ መደረግ ካለበት እንግዲህ ዛሬ መጀመር አለበት የሚባልም ብቻ ሳይሆን ካለፉት 3-2 ዓመታት ጀምሮ ተመሳሳይ አደጋዎች በድርቅም በበልግም በክረምትም እንዲሁም በበጋም አደጋዎች የሚከሰቱ ከሆነ በአካባቢው ያለው ሕዝብም የመንግስት መዋቅሮችም በክልልም በፌደራልም ደረጃ አስፈላጊ የሚባል ጥንቃቄ ማድረግ ሲገባቸው ምናልባት በጥንቃቄ ጉድለትም የተከሰተ አደጋ ሊሆን ይችላል እና ስለዚህም ጉዳይ መንግስት ለምን መስጠት አልፈለገም? እስካሁን እንደዚህ አይነት አደጋዎች ሊከሰቱ እንደሚችሉ መረጃዎች እያለው ጥንቃቄ ወይም ቅድመ መከላከል ስራዎችን ያልሰራውም ለምንድን ነው የሚለውንም እናነሳለን። ግን ከዛ በላይ አሁን ላይ ከፍተኛ የሚባል ችግር ውስጥ ያለውን ህዝብ ከዚህ ችግር እንዲወጣ በቻልነው አቅም በየፊናችን በያለንበት በሰብአዊነት ቆመን ብቻ ድጋፍ እንድናደርግ ማናችንም ሁኔታው ያስገድዳል፣ አደጋው ያስገድዳል። ስለዚህ በዓለም ዙሪያ የሚገኝ የሰው ልጅ ሁሉ ይህን ዝግጅት የሚከታተሉ ሁሉም በየራሳቸው የሚችሉትን ድጋፍ እንዲያደርጉ በራሳችንም በዝግጅት ክፍላችንም በሚዲያችንም ስም ልናሳስብ እንወዳለን። በእርግጥ ከዚህ ጋር በተያያዘ ቅድምም እንዳልኩት በቀጥታ አስገብተን ከአካባቢ መረጃ የምንቀበለው አንድ ግለሰብ አለ። ለዚህ ግለሰብ በቀጥታ ስልክ ደውለን እናገኛቸዋለን። ከዛ በፊት ግን ያዕቆብና ወንድም አገኝ በራሳቸው በኩል ያላቸውን ሀሳብ አስተያየት ካጋሩን በኋላ ወደ ስልኩ እንሄዳለን። ወደ ያዕቆብ ልመለስ አሁን። እሺ ታዩ፣ ያው አሳዛኝ አደጋ ነው። በጣም እጅግ በጣም የሚያሳዝን ልብ የሚነካ በጣም ከባድ ጊዜ ነው ህዝቡ እያሳለፈ ያለው የጎፋ ህዝብ። ወንድማችን አይናለም ቅድም እንደገለጸው በጣም ፈታኝ ነው። እንደዚህ ህብረተሰቡ አጠገብ ሆነ ማድረግ ምናልባት የአቅምህን ማድረግ ህይወት ከማትረፍ አኳያ ህይወት ከማዳን አኳያ ማድረግ የምትችለውን የአቅምህን ማድረግ የማትችልበት ሁኔታ ላይ ስትሆን ደግሞ በተለይ በጣም እንትኑ የከፋ ይሆናል እና እጅግ በጣም አሳዛኝ ነው። ይሄ አደጋ እንግዲህ መጀመሪያ ይታወቃል ብዬ ገምታለሁ እንደሚመጣ ተደጋጋሚ ከነበረ ቅድመ ማስጠንቀቂያዎች ይኖራሉ የተለመደ ነገር ከነበረ እና አሁን ይሄን ያህል ነፍስ ማጥፋቱ በጣም አሳዛኝ የሚያደርገው ደግሞ ይሄ ነው፣ የከፋ መሆኑ ማለት ነው። እንግዲህ በአመታት መካከል ደረጃ ተከስቶ አያውቅም ሲባል አሁን ቅድመ ማስጠንቀቂያዎች የቅድመ ማስጠንቀቂያ እድሎች ለምንድን ነው ስራ ላይ ያልዋሉት የምለው ጥያቄ በኋላ የምታይ ሆኖ በጣም አሳዛኝ ነው።
እንግዲህ የተፈጠሩ አደጋዎች በተለያየ መልኩ ከሰታሉ በሀገራችን በተለያየ መልኩ ነው የሚከሰቱት። ለምሳሌ ድንገተኛ ጎርፍ አለ። ለምሳሌ በዚሁ በእኛው በደቡብ ኢትዮጵያ ክልል ለምሳሌ በዳሰነች ማህበረሰብ አካባቢ በቅርቡ የደረሰውን እናስታውሳለን። 2016 አካባቢ መጀመሪያ አካባቢ የደረሰውን እናስታውሳለን። እንደዚህ ብዙ ህብረተሰብ ጎዳ። ሌሎችም አካባቢዎች እንደዚህ ይደርሳል። አሁን የአፈርናዳ ነው አንደኛው የተፈጠረው አደጋ አይነት ነው። ሌሎች አካባቢዎችም ድርቅ እንትኖችም ይከሰታሉ። ተፈጥሮ የሚያመጣቸውና መከላከል ይቻላል። ቀድሞ ማወቅ ቀድሞ ማስጠንቀቂያ በመስጠት ለህብረተሰቡ መከላከል የሚቻል አደጋዎች ነው። ወይ ደግሞ ጉዳቱን መቀነስ ይቻላል። ሙሉ ሙሉ ማጥፋት ባይቻል የጉዳቱን መጠን መቀነስ የሚቻሉ አደጋዎች ናቸው እነዚህና አሁን ይሄን ያህል በዚህ በተለጠነ ዘመን ሰልጥነናል ብዙ እንትን ብለናል በምንል ሰዓት ላይ የተደራጀ መንግስት መዋቅር ባለበት ሁኔታ ውስጥ ሆኖ ይሄን ያህል የከፋ ጉዳት ህዝባችን ላይ መድረሱ እጅግ አሳዛኝ ያደርጋል። እንግዲህ ያው አሁን ያለው የቀረው ነገር ምንድነው? በሰብአዊነት በመተባበር ያ ሰው ሁሉ ያለው ማድረግ የሚችለው አድርጎ ከአደጋው የተረፉትን ማጽናናት የሚቀረው ነገር ወደ ማጽናናት ማዞር ነው የሚቀረውና በእኔ በኩል እንግዲህ ታጁ ይሄንን ይመጣል ያለኝ ስሜት ወንድማሽም አይናለም እንግዲህ መጽናናት እንመኛለን ለነፍሳቸውን ላጡት በሰዎች እግዚአብሔር እንዲያጽናናቸው እኔ በኩልን ምኞት ገልጻለሁ። ታጁ ወደ አንተ መልሻለሁ። መልካም ወንድማገኝ አሁን ወደ አንተ እንመለስ። እሺ አመሰግናለሁ ታጁ። ሰላም አድማጭ ተመልካቾቻችን እንግዲህ ዘወትር የምትከታተሉ ምንዶቻችን እንዴት ዋላችሁ በእያላችሁበት ሰዓት አቆጣጠር እና ቀን አቆጣጠር ማለት ነው። ከዛ በመቀጠል እንግዲህ ወደ ዛሬው አበይት ርዕሰ ጉዳያችን ስንመለስ ከዚህ ቀደም በነበሩ አደጋው ከተከሰተበት ጊዜ አንስቶ ሐምሌ 15 አመሻሽ ገደማ ላይ እኛም እንግዲህ ይህንን በስፋት ትኩረት ሰጥተን ትኩረት እንደሚሻና ከተቻለ አፋጣኝ ትኩረት ተሰጥቶት የሰዎችን ህይወት በህይወት የማዳን የነፍስ አድን ስራው ትኩረት ተሰጥቶት ሊሰራ ቢችል መካኒዝሞችንም ጭምር ለመጠቆም ሞክረናል። በገባና በተረዳ ነው መጠን እኛ ይህንን ጉዳይ ስናነሳ የሟቾቹ ቁጥር ገና 20 ነበረ። በህይወት የማትረፍ ወይም ደግሞ የማግኘት እድል እጅግ ሰፊ ነበር የሚሆነው በወቅቱ አስፈላጊውና ተገቢ ትኩረት ተሰጥቶት ቢሆን ኖሮ ማለት ነው። አሁን ኦልሞስት ሰዎችን በህይወት የማግኘት ሁኔታው ይኖራል ብሎ ማሰብና መገመት እጅግ ከባድ ነው። ነገር ግን አሁንም ከናዳው ስር ያሉት በርካታ ህይወታቸው ያለፈ ንጹሃን ዜጎች ህይወት እንደሚኖር ታሳቢ ይደረጋል። ዞሮ ዞሮ በህይወት ያሉ ሰዎችም ቁጥራቸውን ማወቅ አለባቸው። ትልቁ ስቃይ ምንድነው? ቢያንስ አድራሻቸውን የነዛን ወገኖቻቸውን ቤተሰቦቻቸውን ጫሚ መጨረሻ ማወቅ መቻል አለባቸው። ከዛ በተጨማሪ ቅድም አቶ አይናለም ሲጠቅሱት እንደነበረው ብዙ ስትረስ ብዙ ፔንፉልስ ናቸው ያሉት በአካባቢው ላይ ያለው ከናዳው ባሻገር ከቤት ንብረታቸው ተፈናቅለዋል። ይሄ አፈርናዳ ይዞ ሄደው ቤት ንብረታቸውን አልባሳታቸውን ምግቦቻቸውን ነው። እነዚህ ነገሮች አሁን ቅድሚያ ተሰጥቷቸው ይሄ የሀዘን መግለጫው ምናምን ይቅር እሱን አንስተነዋል። ትላንት ያው ከሞት የሚያስነሳው ነገር ሰው የለም። ዜጋ ነኝ የሚል መንግስት ለዜጎች ህይወት እና ክብር ለእያንዳንዱ ዜጋ ህይወት ቅድሚያና ትኩረት ሰጣለው የሚል አንድ መንግስት እዚህ ኬንያ ለተፈጸመ በጎርፍ አደጋ ባለመውራት ለተፈጸመ ከአፍሪካ መሪ እና ከጎረቤት ሀገሮች ማንም አልቀደማቸውም። ጠቅላይ ሚኒስትሩን ያዘን መግለጫ ሲሉ የትኛውም የጎረቤት ሀገር መሪ የትኛውም የአፍሪካ መሪ አልቀደማቸው ወይ አላረጉም። እሳቸው ያንን ቢያረጉ ምንም ይቀንስም ወይም የሚጨምርላቸውም ነገር አይኖርም። ግን ከዛ ባሻገር እኔ የሚያሳዝነኝ የህብረተሰቡ ያው አችን ያው አይኖ ያዘኑ ሰዎች በጣም ፊል የሚያደርጉ ሰብአዊነት ተሰምቷቸው ይህም ጉዳይ ትኩረት የተሰጡት በርካታ
ዜጎቻችን እንዳሉ አቃለሁ። ነገር ግን ሶሻል ሚዲያውን ሌሎችንም ባለፈው ስለነበረው ለመናዘብኩያል የኛ ህዝብ አብዛኛው እንደሚባለው መርቶ አልቃሽ ነው እና ሰው ነው የሞተው አሁንም ሆኗል። በርግጥ መንግስት መረጃ የለው ማለት አይቻለም። እዚህ አካባቢ ላይ በተደጋጋሚ የሚደርሱ ተፈጥሯዊ የሆኑ አደጋዎች እንዳሉ ይታወቃል። ወቅቱም ክረምት ከመሆኑ አኳያ የጎርፍ የመሰል አፈርናዳ ችግሮች ሊፈጠሩ እንደሚችል ተገማች ሆኖ ሁሉም የየክልሉ ርዕሰ መስተዳድራት የክልሉ አስተዳደሮች እና መስተዳድሮች ታሳቢ አድርገው መስራት የነበረባቸው ጉዳይ ነበረ። አሁን በቀጣይ ተመሳሳይ ችግር እንዳይፈጠር አስፈላጊውላ ቅድመ ጥንቃቄ ይደረግ። ነገር ግን በዚህ አደጋ ላይ የሰዎችን የንጹሃን ዜጎችን ህይወት ለመታደግ ከቤታቸው ወጥተው የወገኖቻቸውን ህይወት ለማትረፍ ሲሉ የራሳቸውን ህይወት እየገበሩ የአካባቢው ርዕሰ መስተዳድር የአካባቢው ቀበሌው የጎፋ ገዜ ወረዳ የከጭቶ ሻቻ ቀበሌ አስተዳዳሪ፣ የጤና ባለሙያዎች፣ ፖሊሶች፣ ወጣቶች፣ አዛውንቶች ሳይቀሩ ወገኖቻቸውን ለመታደግ ባደረጉት ርብርብና ጥረት እነሱም ህይወታቸውን በማጣታቸው እጅግ ሀዘናችንን ተደራራቢ ያደርገዋል። ከዛም በተጨማሪ ለከፈሉት ውለታ እጅግ አድርገን እያመሰገን አሁንም የጥረቱ ተጠናክሮ እንዲቀጥል የአካባቢ ማህበረሰብም እንግዲህ ከዚህ በኋላ የራሱንም ቅድመ ጥንቃቄ እንግዲህ ትኩረት የሚሰጠው አካል ካልኖረ እሱ ለገዛ ለራሱ ህይወትም ትኩረት ሰጥቶ አስፈላጊውን ርብርብ ቢያደርግ ጥሩ ነው። ኦል ኢን ኦል ግን የአካባቢው ነዋሪ ምን ያህል ነበረ? በአባወራ ፊገር እንኳን ኤግዛክትሊ ባይታወቅ በአባወራ በኤስቲሜሽን ደረጃ ምን ያህል ሰው ነበረ የሚለው አሁንም መጣራት ያለበት ጉዳይ ይመስለኛል፣ የጉዳቱን ስፋትና መጠን ለመረዳት ማለት ነው። ስለዚህ በመላው ዓለም ላይ ለምትገኙ ወገኖቻችን የሰብአዊነት ድጋፋችሁን በዚህ በተዘጋጀው በጎፈንድሚ የሚሆን በዞኑ በአደጋ መከላከል አካውንት የተቻላችሁን እና አቅማችሁ የፈቀደውን በሰብአዊነት እንድታደርጉ የበኩሌን ጥሪ አቀርባለሁ። በድጋሚ ለሟቾቹ ቤተሰብ እና ለወገኖቻቸው ዘመድ አዝማሪዎቻቸው እጅግ ከፍተኛ የሆነ መጽናናትን እመኛለሁ። አመሰግናለሁ። ታጁ፣ ወደ አንተ እመልሳለሁ። መልካም ወንድማገኝ፣ ከልብ አመሰግናለሁ። እንግዲህ አሁን ወደ መረጃ ሰጪ ግለሰብ እስኪ ወደ ጎፋ እንደውልና ከዚህ አካባቢ በተጨባጭ ያሉ መረጃዎችን እንዲያደርሱ ጥረት እናደርጋለን። እስከዛ እየተነጋገርን ቆይታ ማድረግ እንችላለን። አሁን እንግዲህ የዚህ ዝግጅት ዋና ዓላማው ቅድምም ስንል እንደነበረው መውቀስም ብቻ አይደለም፣ መተቸትም ብቻ አይደለም፣ ያው ብቻ ያወራንም ማሳለፍ አይደለም፣ ድጋፍ ያስፈልጋል። ቅድም ወንድማገኝም እንደገለጸው በአጠቃላይ ናዳው ብዙ ሀብት ንብረት፣ የሰዎችን ቤት፣ ቁሳቁስ፣ አልባሳት፣ እህሎቻቸውን ጭምር ይዞ የሄደ ነው። እንግዲህ ህይወት ጠፍቷል፣ ከ270 በላይ ህይወት ጠፍቷል። ይቅርታ ስልኩ ገብቷል። ሰላም ጤና ይስጥልን ዮሐንስ። አቤት አቤት። ሄሎ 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 አይሰማም። ሄሎ ስልካቸው ተቋርጧል። መልሼ ሞክራለሁ። እንግዲህ አደጋው ስጠቅስም እንደነበረው ከፍተኛ የሚባል አደጋ ነው። ብዙ ድጋፍ ያስፈልጋል። አንድ አካባቢ፣ አንድ መንደር ማለት በሚቻል መልኩ ሙሉ በሙሉ የወደመው እንግዲህ 270 ሰው ሲሞት በነዚያ ስር ያሉ ሰዎች አሉ። ብዙ አባወራዎች አሉ፣ ብዙ እማወራዎች አሉ። ልጆቻቸው ህፃናት ከዚህ ተርፎ እንኳን አሳዳጊ አጥተው ጧሪ አጥተው ያሉ በርካታ ሰዎች አሉ። ስለዚህ አትሊስት የሞቱት እድላቸውን ወስደዋል። እግዚአብሔር እንግዲህ ነፍሳቸውን ይማር እንላለን። ከዚ በተጨማሪ በህይወት የቀሩትን ደግሞ አሁንም እንዲቀጥሉ እንዲኖሩ ማድረግ የመታደግ ስራው
የኛው የሁሉም የሰው ልጆች ስራ ይሆናልና በአጠቃላይ ይህን ዝግጅት የምትከታተሉም በአጠቃላይ ባለም ዙሪያ የሚገኙ የሰው ልጆችም አስፈላጊ የሚባል ድጋፍ እንድታደርጉ በአጽንኦት እንጠይቃችኋለን። የጎፋ ዞን አደጋ ዝግጅት ዝግጅትነት እና ምላሽ ፈንድ ንግድ ባንክ ሂሳብ ቁጥር እዚሁ ስክሪን ላይ የምትመለከቱት ነው። ሂሳብ ቁጥራቸው ምናልባት ማንበብ የማይችሉ ሰዎችም ማየት መመልከት የማይችሉ ሰዎችም ሊኖሩ ስለሚችሉ በቁጥር መጥራቱ ጥሩ ነው ብዬ አስባለሁ። 130 ያ ማለት 1000 51 15 61 27 6 ነው። የዞኑ አደጋ ዝግጁነትና ምላሽ ፈንድ የንግድ ባንክ ሂሳብ ቁጥር። ከዚህ በተጨማሪ እዚህ ስክሪን ላይ የምትመለከቱት የጎፍድሚ አካውንትም ተከፍቷል። እንግዲህ በዚህ ሊንክ ገብታችሁም የቻላችሁትን በያላችሁበት ሆናችሁ አስፈላጊ የሚባል ድጋፍ እንድታደርጉም በአክብሮት እንጠይቃችኋለን፣ እናሳስባችኋለን። ስለዚህ ይህን ይመስላል። እስኪ ስልካቸው አሁን ከሰራ መልሼ ሞክራለሁ። ድምጻቸው ሊያስቸግር ይችላል፣ ግን ተመልካቾቻችን እንድረዱን ይቅርታ እንጠይቃለን። መከላከል ስራዎችን መስራት ሲገባ ያልሰራቸው ስራዎች አሉ ወይ? እነዚህን የሰማው አይደለ? ታጅሯ ራሱ ጠፍቷል አይደለ? ሄሎ ዮሐንስ፣ ሄሎ ሄሎ። ችግሩ እኮ ታጅሯ ላይ ነው ያለው። ታጁ ይሰማል? ይሰማል። ታጅሯ ጋር ነው። ሄሎ ችግሩ ዮሐንስ፣ ሄሎ ዮሐንስ ይሰማል? ድምጽ ይሰማል? አሁን መልካም መልካም፣ እናመሰግናለን። እስኪ አድርገው የተከሰተውን አደጋ በመለከት የተወሰነ መረጃ እንዲያጋሩን እንፈልጋለን። ስለ አደጋው መነሻ እንዴት ነው የተከሰተው? በምን መልኩ ነው የተከሰተው? አካባቢው ላይ ከዚህ በፊትስ አደጋዎች ይከሰቱ ነበር? እነዚህ ነገሮች በመለከት የተወሰነ መረጃ እንዲያጋሩ። ከዚህ በተጨማሪ አሁን ከአደጋው የተረፉ ሰዎችን ለማገዝ ከአደጋው ለማትረፍም በመንግስትም በኩል መንግስታዊ ባልሆኑ አካላትም የሚደረጉ እንቅስቃሴዎች ምን ይመስላሉ የሚለውን የተወሰነ መረጃ ብታጋራም ብዬ አጭር ደቂቃዎች አጥር አድርገህ ብትገልጽልን። ሄሎ ዮሐንስ፣ ሄሎ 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 ዮሐንስ፣ ስልካቸው ኔትወርክ ያስቸግራል ይመስለኛል። ታጅ ዘወር ዘወር ብሎ ቦታ እስኪ ምናልባት ከኔትወርክ አኳያ ካሉበት ሎኬሽን ትንሽ ተንቀሳቀስ። አንተ ዳይሬክት ነው ደወልከው ወይስ በመሰንጀር በምናምን ነው? ሄሎ ዮሐንስ፣ እስኪ ይሰማል? አሁን ይሰማል? ኔትወርኩ ነው ትንሽ የሚያስቸግረን። መልካም፣ እሺ አሁን ሊያጋሩን ይችላሉ? አድርገው
እሺ አደጋ የተከሰተው ትላንት ወዲያ ለሊት 7 ሰዓት ዝናብ ጥሎ ነበረ። ከዛ በኋላ አንድ ቤተሰብ ሙሉ ተደርምሶ ናዳው ሄዶባቸው በቃ ሙሉ ሙቶ ገቦቸ ነበረ። ከዛ በኋላ እዛ ጎረቤት ሁሉም ቸርች አገልጋይ ነበረ በኦርቶዶክስም በፕሮቴስታንት እንደገናም ቀበሌን አስተባባሪ የነበሩ ሁሉ ወጥተው ቀስቅሰው ነፍስ አድን ስራ እንዲሰሩ ቀስቅሰው ወጥተው ነበሩ። እዚህ ከተማ አካባቢ ያሉ በሙሉ ዘመድ የሆኑ ሌሎቹም መረጃ የሰሙ አካላት በፍጥነት ወደ ቦታው ደርሰው የማዳን ስራ እንሰራለን ብለው በተሰባሰቡበት ሁለተኛ ዙር ናዳ መጣና እንደገና ጠቅላላ እዛ የገቡትን ጨረሳቸው። ከዛ በኋላ እንግዲህ በዛ ምን ተጣጫው የነበረው አደጋ በጣም ልብ ደስቶና አደጋው የተከሰተው እስካሁን ባለው በጣም በጣም የሚያስከፋ ነው። ቤት ሙሉ በሙሉ ቤት ባዶ የቀረበት አለ። አንድ ግለሰብ የቀረ አለ። ህጻናት ብቻቸውን የቀሩበት ሁኔታ አለ። በርካታ ችግሮች አጋጥመውናል። ይህንን መረጃ በሚመለከታቸውን በማቅረብ የዞኑ መንግስት፣ የወረዳው፣ የክልሉም ከፌደራልም ዛሬ ገብተው እስኪቆጣ ድረስ መጥተው የነበረው ነገር ካዩ በኋላ ትኩረት መስጠት እንዳለብን ይገባናል የሚለው ነገር በደንብ በአጽንኦት መልዕክት አስተላልፈው በዛው ልክ ደግሞ እርዳታውም ሁሉም አቅጣጫ ወደ አካባቢው እየገባ ይገኛል። ነገሩ በጣም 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 የሚያሳዝን ነው። በዚህ መልክ ሰው የሞተውም ዘግበው መረጃ ማዳረስ ከቻሉ የተወሰነ ማሳናት ይቻላል። ዞሮ ዞሮ ግን በጣም ለጊዜው የነበረው ነገር በጣም አስከፊና አሳዛኝ ልብ ሰባሪ ነው። ማድረግ በጣም ያስፈልጋል። እንደዚሁ ቀበ መጠየቅም አንዳንድ ቁችንም በማቅረብ በአካልም በመቅረብ በተለያየ መንገድ ጠይቅ በጣም ወሰን ከሆነ በዚህ መንገድ ሲሆን ኢፊሽንስ የተወሰነ ሊሰሩ ይችላሉ። አለበለዚያ በጣም በደረሰብን አደጋ መልካም። በመንግስትና መንግስታዊ ባሉ ተቋማት የሚደረጉ ድጋፎች፣ ነፍስ አድን ስራዎች ምን ይመስላሉ? እሱ እንግዲህ ከፌደራልም አደጋ ስጋት አካባቢ የሚሰሩ አካላትም ገብተዋሉ። ከክልልም የነበሩ ከፍተኛ አመራሮች ዛሬም ቦታ ብለዋሉ። ከፌደራልም ከአፈጉባኤውን ጨምሮ ሌሎች ስራ ኃላፊዎች ዛሬ እስከ ቦታው ድረስ ይተባባሉ። እርሱ የነበረው ነገር በደንብ አይተዋሉ። መንግስትም ትኩረት ሰጥቷል። በተለይ በኩልም ሰብ አካውንት ሰጥቶ በዛ ገቢ እንድታደርጉ የሚል እንዳገር የተጀመሩ ጥሩ ጅምር ነገሮች አሉ። ግን ከህዝብም ከኛም የተሰጣቸው አስተያየት በቂ አይደለም። በመንግስትም አሁንም ሌሎች ችግሮች ስላሉ ተመልከቱን የሚል ሰው በጣም በቃ በእንባ ነው ለነሱ ያቀረብላቸው። እነሱም በእንባ የነበረው ነገር አይተው ተቀብለዋሉ። ድንገት ጥሩ ነገር ይመጣል የምል ተስፋ አለን። ዞሮ ግን በዋናነት ትኩረት መስጠትን ይሻላል የሚል ሀሳብ ነው። ግን የፌደራል መንግስት የስራ ኃላፊዎችም አመራሮችም መጥተው ከመመልከት ከመጎብኘት ያለፈ ድጋፍም የሚያደርጉበት አሁን የተቀበሩ ተቀብሮ የቀሩ አስክሬኖችን ለመውጣት የሚያደርጉት ድጋፍ አለ። ከዚህ በተጨማሪ እንግዲህ ሌላ ተደጋጋሚ አደጋ እንዳይከሰት በአካባቢው ያሉትን ሰዎች ወደ ሌላ አካባቢ ለማዛወር የተጀመሩ እንቅስቃሴዎች አሉ። ከዚህ በተጨማሪ ደግሞ በዚህ አካባቢ ከዚህ በፊት ተመሳሳይ አደጋዎች ተከስተው ያውቃሉ? አዎ፣ አካባቢው ረግረግማ ስለሆነ ትንሽ እንደዚህኛው አይነት የተከሰተ ነገር የለም። ትንሽ ትንሽ ነበረ። በሰውም በንብረትም ላይ የደረሰ ጉዳት የለም። ይህኛው በጣም የከፋ አደጋ ነው። በዛው ልክ አይተዋሉ እንጂ የተወሰኑ ድጋፎች እየቀረቡ ነው። ግን በቂ አይደለም የምለውን ነው ሄደንም ትኩረት እንሰጣለን የምለውን ነገር አስተያየት ሰጥተዋሉ። አሁን ገና ትኩረት ለመስጠት ትኩረት መስጠት አለብን ብለው ነው የተመለሱት። የተወሰነ እየቀረበ ነው። የቀረበ ያለውንም ቼክ አድርገዋሉ። ተጨማሪም እንደሚያስፈልግ ለተጎጂ ቤተሰቦች ለእነሱ ተነግሯቸዋል። እነሱም ኃላፊነት ወስደዋሉ። እንግዲህ ነገ ከነገ ወዲያ ምን ያህል ይሆናል የምለው ነገር ነው። ከአካባቢው የተፈናቀሉ ሰዎች አሁን በምን አይነት ሁኔታ ነው ያሉት? የተፈናቀሉት ያው አስተዋል ተወሰነ በሸራም በምናምን እንደደርገው ሜዳ ላይ ናቸው ያሉት። ግን ዞሮ ዞሮ በጣም ብቻውን አንድ ግለሰብ የቀረ ከብት ብቻውን የቀረ ብረት ውስጥ 4 ሰው ሞቶ 5 ሰው ሞቶ 2 ሰው ሞቶ እንደዛ አይነት ነገር ነው። በቃ ሁሉም ጋር ለቅሶ ነው። ቤት በየቦታው እየየ ስለሆነ አሁን ምን ይሻላል የምለው ነገር አውጥቷሉ። ግን ሸራውም እየገባ ነው። አንዳንድ እነዚህ
ኢልነክ ነገሮችን መረጃ ለተዛሬ እየሰሩ ብለዋል። ከነገ በኋላ ምን ያህል ለምለው ነገር ለይተው ለመስጠት እየሰሩ ናቸው። ጥምረት አላቶችን ግሩና ማለማችን ጎን ለጎን ስራ ላይ ናቸው። ለክሶንም እየደረሱ መረጃ እየተሰራ እየሰሩ ይገኛሉ። በክልሉ መንግስት በኩል የተደረገ ድጋፍ አለ። እስካሁን ድረስ ድጋፉ የእህልም የቁሳቁስም ብቻ ሳይሆን በሌላ አካባቢ ለማዛወርም ተፈናቅለው ከቤት ንብረታቸው ወጥተው እናት አባት አጥተው ልጆቻቸውን አጥተው የሚገኙ ሰዎችን በጊዜያዊነት በአስቸኳይ መልኩ ለመደገፍ የሚደረጉ ጥረቶች አሉ በክልሉ መንግስት በኩል? እስከ ቦታው ድረስ ትላንት መጥተው ውለዋሉ። ድጋፍ እያደረጉ ነው የሚገኙት። ከራሳቸው የሚጠበቅባቸው ነገሮች ሌሎችንም በማስተባበር ከራሳቸው የሚደረጉትን ነገር ይዘዋሉ። ሌሎችን በማስተባበር ወደዚህ እያስገቡ ነው ያሉት። አሁንም ነገም ከነገ ወዲያም እንደርሳለን የምለው ነገር ስራ ላይ ናቸው የሚገኙት። ሌሎችም እንግዲህ ለማስተናገድ አንደኛ ለጥሩ ቦታ ሰጥተው እዛው ሰፈው እንዲኖሩ ለማድረግ ጥናትን እንዳስጀመሩ ነው እንግዲህ መረጃው እየመጣ ያለው። በዛው ምላሽ ይሰጣሉ የሚል ተስፋ አለን። ግን አሁን ላይ የነበረው ነገር በጣም ጥሩ መልካም ጅማሮ ነው። ሰው መጥቶ እያለቀሰ እያየ እያለ ገብቶ የነበረው ነገር አይተው ስለወጡ ልባቸው በጣም ነው እነሱም ተጎዳው ውስጥ ከውስጥ እንባ አይተናል። ጥሩ ነገርም ያስገቡ እንደሆነ አይተናል። ግን አሁንም ቢሆን ልክ እናንተ በምት ሁሉም ኢትዮጵያዊ የሆነ ከኢትዮጵያ ውጭም ያለው በጣም ለአካባቢው ማህበረሰብ በጣም ምስጋና ይቃል። እንዲሁም ሰው ትርታደ የሚችለው ነገር ሰው ተጽናንቶ ይኖር እንዲችሉ አሁን ብቻውን አንድ ግለሰብ የቀረሰው ቤት ውስጥ ገብቶ ይኖራል የሚል ተስፋ አይኖርም። ይታወቃል ወጣቱ ነው ህፃን ሆኖ ብቻቸው አሮጌት ሆኖ ተጧሪ መሆን ሲችሉ ብቻቸውን የቀሩ እንደዚህ አይነት በጣም አስከፊ የሆነ ነው እና የገጠመን። ስለዚህ የነበረው ነገር የታቸው ጥሩ ነው። ዞሮ ዞሮ ግን መልካም። እሺ አደጋውስ አሁን ማለት ከዚህ አይከሰትም የሚል እምነት አለ በአካባቢው? ምናልባት ትናንትም ከትናንት ወዲያም የተከሰተው ነገር ሁላችንም የምናውቀው ነው። ምናልባት አሁን ቆሟል፣ ከዚህ በኋላ የመሬት መናዱ መንሸራተቱ አይከሰትም? ቆሟል ማለት ከባድ ነው። ሌላ እዛው ሆኖ ሌላ አካባቢም ናዳዎች ነበሩ። ይቆማል የሚል እምነት የለንም። እነሱም ሌላ ቦታ ቤት ሰርቶ መኖር የሚችሉበትን መስፈር እንዳለባቸው አስተያየት ሰጥተዋል። አሁን ይህንን እንግዲህ የልየታና የጥናት ስራ ላይም ጀምረዋሉ። እዚህም እንደዛው ያረ ድንገት ነገ ከወዲያ ለጥሩት ለተፈናቀሉት ምላሽ ይሰጣሉ የሚል ተስፋ ይዘን ያለ ነው። እኛም በዛው ልክ እየተረባረብን እንገኛለን። መልካም ነው። እንግዲህ ከማህበራዊ ሚዲያ ሲሰራጩ የነበሩ ምስሎች የሚያሳዩን በአካባቢው ምንም አይነት መንገድ መስራትም እንደሌለ የጤና መኪኖችም ወይም አምቡላንሶችን መግባት የሚችሉ ህብረተሰቡን በአጠቃላይ ቃሬዛ እየተጠቀመ እንደሆነ ተመልክተናል። እና በአስቸኳይ ድጋፉ ወደዛ አካባቢ እንዲደርስም ለማድረግ የመንገድ ከፈታ የመሳሰሉ ስራዎች መሰራት ጀምረዋል። እንደዛ አይነት አለ እንቅስቃሴ አለ። አንዳንድ የማይገቡባቸው ቦታዎች አሉ፣ የሚገቡባቸውም ቦታዎች አሉ። ያው በዛ ልክ ነው እንግዲህ ያለ የነበረው ነገር መረጃውን እያያቸው ይሆናል ብለን እናስባለን። በጣም አስቸጋሪና አስከፊ እንደሆነ ይህንን ይመስላል። ታንኪዩ፣ ከልብ አመሰግናለሁ። መረጃዎችን እንግዲህ በቀጣይነትም ትሰጠናለ ብለን ተስፋ እናደርጋለን። ለዛሬው ከልብ እናመሰግናለን አቶ ዮሐንስ። እግዚአብሔር እንግዲህ ለጎፋ ህዝብም ለእርሶም ትልቅ መጽናናት እንዲሰጠት እንመኛለን። በሚዲያችን ስም ለመረጃው ከልብ እናመሰግናለን። በጣም እናመሰግናለን ስለጠየቃችን። በጣም ከልብ የሆነ ምስጋና፣ እግዚአብሔር ይባርካችሁ። በጣም እናመሰግናለን እኛ። አሜን አሜን። ሰላም ይደሩ። አሜን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ በአካባቢው ያለው ነገር ይህን ይመስላል። በተጨባጭ በማህበራዊ ሚዲያም በተለያዩ መገናኛ ብዙሃንም ከምናያቸው ከምንሰማቸውም በላይ እኚህ እንግዲህ እዚያው አካባቢ በአደጋው ውስጥ ያሉ ግለሰብ ናቸው። አደጋውን በቅርበት የሚያውቁ ሰው ናቸው። እንግዲህ በአካባቢው ያለው ቀውስ ይህን ይመስላል። ስለዚህ በመንግስትም ደረጃ እየተሰጠ ያለው ትኩረት በቂ የሚባል አይደለም፣ አልተሰጠም ጭራሽ። በፌደራል መንግስት በኩል እንግዲህ ዛሬ ገና አይተው ተመልክተው ትኩረት እንሰጣለን ብለው መመለሳቸውን የተናገሩት። እኛም እንግዲህ አንዳንድ የስራ ኃላፊዎች በዚህ ደረጃ ተጽዕኖ መፍጠር የሚችሉ አቅም መሆን የሚችሉ ናቸው ተብሎ ባይታሰብም እንኳን አንዳንዶቹ አዲስ አበባ ወደ አካባቢው ማቅረታን ተመልክተናል፣ አይተናል። ይህም ሆኖ ግን ይሄ ሁሉ ህዝብ ካለቀ በኋላ ከጠፋ በኋላ የቀሩትም አደጋ ውስጥ ባለ ጊዜ ገና ትኩረት እንሰጣለን ብለው መመለሳቸውን ነግረውናል። አሁን ላይ እንግዲህ እናት አባታቸውን አጥተው ልጆቻቸውን አጥተው ቀባሪ ጧሪ አጥተው የቀሩ ሰዎች እጅግ በጣም አደገኛ በሆነ አሁንም ለህይወታቸው ምንም አይነት ዋስትና ባልተሰጠበት ቦታዎች ሸራ ውስጥ
ውስጥ ዛፍ ውስጥ ተጠለው የሚገኙ ወንጮንም ገልጸውልናል። አደጋው እጅግ በጣም አስከፊ ነው፣ እጅግ በጣም አሳዛኝ ነው፣ ዘግናኝ ነው። እንግዲህ እግዚአብሔር ለህዝቡ መጽናናትን ይስጥ ከማለት ባለፈ እኛ ማድረግ የምንችለው ባለን አቅም በያለንበት ሆነን የምንቻለውን ሁሉ ድጋፍ ማድረግ ነውና ስለዚህ ሁሉም ድጋፍ ያድርግ። ግን የዛሬው ትልቁ መልእክታችን ድጋፍም እንዳለ ሆኖ ቅድም እንዳልኩት ትኩረት መስጠት የሚገባቸው አቅም ያላቸው ጉልበት ያላቸው የመንግስት አካላት ትኩረት መስጠት መቻል አለባቸው። የክልሉ መንግስት፣ የፌደራል መንግስት በዚህ ደረጃ መቀዛቀዝና ትኩረት ማሳነስ አልነበረባቸውም። እንግዲህ በሀገሪቷ ውስጥ በሁሉም አካባቢዎች እንደዚህ አይነት አደጋዎች ሲከሰቱ አላየንም። ከዚህ ውጭ ግን ባልሆኑ ፍጥረቶች ላይ ወይንም ውሃ ላይ እምቦጭ በቀለ ብለው ጫካን እሳት ነደደ ብለው ወይንም ሰደድ እሳት ተከሰተ ብለው በፌደራል መንግስት ደረጃ ኮሚቴ ተቋቁሞ ሄሊኮፕተር ከሌላ ሀገር እስከሚገዙ እስከሚከራዩ፣ የእምቦጭ ማሽን ከውጭ ሀገራት እስከሚያስገቡ የሚደረግ እንቅስቃሴና ርብርቡ ከ250 ሰው በላይ እየሞተ ባለበት አካባቢ ትኩረት አለመሰጠቱ እጅግ በጣም የሚያሳዝንም የሚያሳፍርም በሀገር ተስፋ የሚያስቆርጥ ጉዳይ ነውና ይህ እጅግ በጣም ያሳዝናል። እንግዲህ ያዕቆብ፣ አይናለም፣ ወንድም አገኝ መረጃው ይህን ይመስላል። እስኪ ከዚህ መረጃ በመነሳት እንግዲህ አሁን ድጋፍ ማድረግ የሚገባቸው አካላትም ድጋፍ እያደረጉ ነገር ግን ትልቁ ድጋፍ ማድረግ የሚገባው ተብሎ የሚታሰበው ዓለም መንግስታትንም ሀገራትንም ሊያስተባብር ሊያንቀሳቅስ የሚገባው መንግስት ነው። መንግስት በራሱ በኩል መስራት የሚገባውን ስራ ዛሬ ሶስተኛ ቀን ይዞ አደጋውም ቀጥሎ የህይወት መጥፋቱም ቀጥሎ በአጠቃላይ የተረፉትም የሚባሉት በሞት ቋፍ ላይ ባሉበት ሰዓት እስካሁን ትኩረት አለመሰጠቱን እንዴት አያችሁ? እንዴት ተመለከታችሁ? እስኪ ያዕቆብ ወደ አንተ ልመለስና ከዛ ወደ አይናለም ቀጥሎ ደግሞ ወደ ወንድም አገኝ። እሺ፣ ያው አሁን ከዛ አካባቢ እንግዲህ ቀጥታ መረጃውን የሰጠን አንድ ነዋሪ ስለ በጣም እጅግ ልብ የሚያደማ ነው ክስተቱ። ምን ያክል እንደሚያም ክብደቱን በሱ መግለጫ ውስጥ ማየትም ይቻላል። ህብረተሰብ አሁን በአሁኑ ሰዓት ያለበት ሁኔታ እጅግ ከባድ መሆኑን እና ይህ አደጋ በአገራችን ሲከሰት በዚህ ሌቭል ማለት ነው የመሬት ናዳ ይህን ያህል ሰው ሲገል በሌሎች አደጋዎች ሰዎች ሞቶ ሊሆን ይችላል፣ ግን በዚህ በመሬት ናዳ ይህን ያህል ስሞት እኔ አልሰማሁም እስካሁን ድረስ። ይሄ የመጀመሪያው ነው በሌቭሉ በስኬሉ ማለት ነው። ግድያችሉ በጣም ከፍተኛው ነው። ይሄ አደጋ ከመከሰቱ በፊት ወቅቱ ይታወቃል። ወቅቱ የክረምት ወቅት ነው ይታወቃል። እዛ አካባቢ ደግሞ በተደጋጋሚ የሚከሰቱ የአደጋ አይነቶች ይታወቃሉ። የመንግስት የአደጋ ስጋት አመራር ኮሚሽን ወይም ደስክ ምን ብለው በወረዳ ደረጃም በዞን ደረጃም ያሉት የስራ ኃላፊነታቸው እንደዚህ አይነት አደጋዎችን ቀድሞ በመተንበይ የወቅቱን የአየር ሁኔታ የዝናብ መጠን በመተንበይ ሊመጣ የሚችለውን አደጋ በመገመት ህብረተሰቡን በማስጠንቀቅ ምናልባትም አስፈላጊ ከሆነ ህብረተሰቡን ከዛ አካባቢ ወደ ሌላ ቦታ በማዛወር እንኳ የመከላከል ስራ የሚሰራበት እድል ነበረ። ይሄም ነው ኃላፊነታቸው። ነገር ግን ይሄ አሁን ሳይሆን ቀርቷል። ይሄን ያክል ህብረተሰብ እንግዲህ ልናጣ ችለናል። ይሄም ደግሞ በጣም የሚያሳዝነው ምንድነው የመጀመሪያ ዙር ላይ 20 ሰው ወይም ደግሞ አንድ ቤተሰብ ነው አሁን አካባቢ መረጃ የሰጠው ነው አናገረው አንድ ቤተሰብ ላይ የደረሰን አደጋ ይሄን ነፍስ ለማዳን እንግዲህ ህብረተሰቡ ተጫዋጭ ሲሄድ ሴኮንደሪ አሁን ሁለተኛ ዙር መሬት እንደገና ተንሸራቶ ሲወድቅባቸው ይሄ ነገር ከአካባቢው ላይ ልማድም አለ፣ ባለሙያዎችም አሉ። ይሄን ነገር በሰሙ ጊዜ ህብረተሰቡ በእንዲህ አይነት ሁኔታ ውስጥ ራሱ እንዲጠነቀቅ ሁለተኛ ዙር ላይ ምን አይነት ጥንቃቄ መደረግ እንዳለበት ይሄንንም ማስጠንቀቅ ይቻል ነበረ ብዬ አምናለሁ። ህብረተሰቡ ወደዛ ዝም ብሎ በእንትን እንዳይገባ፣ ምክንያቱም አዘን ነው፣ ድንጋጤ ነው፣ ለማትረፍ ነው። ሰው ያደርጋል፣ በስሜት ይገባበታል። ግን እንደ ባለሙያ ወይም እንደ ኃላፊዎች ይሄ ህብረተሰብ በድጋሚ ከሁለተኛው አደጋ እንዲጠበቅ የማድረግ እንትንም ነበረበት ብዬ አስባለሁ። ከሁሉም በላይ የሚገርመው ግን ያው የመንግስት ትኩረት ነው። እኔ በጣም የሚገርመኝና የሚያሳዝነኝ የተሰጠው ትኩረት መጠን እጅግ በጣም በሚያሳፍር ደረጃ በጣም ያሳፍራል። ምክንያቱም እንደምናውቀው
የኛ ሀገር መንግስት አሁን ያለው መንግስት ቅድሚያ የሚሰጠው የጦር መሳሪያ የሚያገኝባቸው ሀገሮች ወይ ጥቅም የሚፈልግባቸው ሀገሮች ላይ አንድ ትንሽዬ ነገር በተከሰተ በሰዓታት ውስጥ ነው። በሰዓታት አይደለም በደቂቃዎች ውስጥ ነው የሀዘን መልእክቱን የሚገልጸው። ቅድም ወንድማገኝ ሲጠቅስ እንደነበረው እዚህ ኬንያ በተከሰተ አደጋ የጎርፍ አደጋ እንደዚህ ተከስቶ ነበር። በየቦታ የጎርፍ አደጋ ተከስቶ ብዙ ዜጎች ሞተዋል። በዛን ጊዜ የኛ መንግስት ቀድሞ ነው እንትን የገለጸው ወንድማገኝ እንደጠቀሰው። ይሄን ብቻ አይደለም በቱርክ በተከሰተ መሬት መንቀጥቀጥም እንደዚህ ዜጎች ሲሞቱ ቀድሞ ነበር፣ ከማንም አስቀድሞ ነበር ሀዘን የገለጸው። አሁን ግን በዚህ ቅርብ ላይ ማለት ነው ስንት መቶ ሜትር ስንት ኪሎ ሜትር ላይ ነው የሚሆነው ስንት መቶ ኪሎ ሜትር ላይ ነው የሚሆነው የጎፋ ያለው መስለኛል ከሶስት መቶ ደግሞ አራት መቶ አካባቢ ቢሆን ነው። ከዛ ሊበልጥም አይሆንም ብዬ አስባለሁ። ኪሎ ሜትሩ ማለት ነው የርቀቱ። እዛች ጋር ሆኖ የራሱ የሚመራው መዋቅር ባለበት ውስጥ የራሱም አባላት የብልጽግና አባላትም እዛ ውስጥ የሞቱ ይመስለኛል። አሁን ሳስበው አመራርም ስለሚኖር ማለት ነው የራሱ የብልጽግና መንግስት ሁሉ አባላት ሁሉ የሞቱበት። ግን የፌደራል መንግስት እጅግ በጣም ዘገምተኛ የሆነበትና ምናልባትም ለምን እንደዘገየ ራሱ ብቻ ምስጢሩን የሚያውቀው ሀዘን ለመግለጽ ያለው ሪሶርስ እሱ ነው። በጣም ሀብታም ይታወቃል። ሄሊኮፕተሮች በሱ እጅ ናቸው ያሉት፣ ኤክስካቬተሮች፣ መከላከያ በሱ እጅ ነው። መከላከያ ትልቅ ሪሶርስ አለው። አንቀሳቅሶ የአደጋውን ጉዳት መጠን መቀነስ የሚችልበት እድል ነበረ። ነገር ግን እንዳየነው ጠቅላይ ሚኒስትሩ አደጋው ከተከሰተበት ከትናንትና ወዲያ ሶስት ሰዓት ነው የተሰማው አደጋው። ሶስት ሰዓት አራት ሰዓት አካባቢ ነበር እኛ የሰማ ነው። ምናልባት ከዛ በፊት የሰሙ ሰዎች ሊኖሩ ይችላሉ። በዛ ሰዓት የተሰማ አደጋ ትናንት ወዲያ ውሎ ትናንትም ውሎ በሁለተኛው ቀን አንድ ሰዓት አካባቢ ነው ጠቅላይ ሚኒስትሩ ሰምቻለሁ ኮሚቴ እንዲሄድ አዋቅሬ ያለው የሚል መልእክት ያስተላልፍ መልእክት ነው። ይሄን አደጋ ሰምቻለሁ ከዛ ኮሚቴ አዋቅሬ ያለው ያሉት። አሁን እንግዲህ ቅድም ነዋሪው እንደሚገልጹት እና አፈ ጉባኤ እና ሌሎችም ዛሬ ነው የሚገርም በሶስተኛ ቀን ማለት ነው ዛሬ ሌላ ሀገር ነው ያስመሰሉት። ባለፈው እንደምናስታውሰው ሀርጌሳ የሶማሌላንድ ማለት ነው እሳት አደጋ ተከሰተ ተብሎ ምን ያህል ሩጫ ነበረ፣ የእሳት ማጥፊያ መኪኖች ጭምር ከጅጅጋ ሌሊት እንዲሄዱ እሳት ለማጥፋት ሀርጌሳ ገበያ ላይ ሶማሌላንድ ውስጥ አደጋ ተከሰተ ተብሎ። ስለዚህ ለዜጋ የሚሰጠው ቫሊዩን ያሳያል ብዬ አስባለሁ። ለዜጋ የሚሰጠው ቫሊዩ ምናልባት ከቦታ ቦታ የሚለያይ ይሁን አይታወቅም። ከቦታ ቦታ የሚለይ አይደለም በእርግጥ በመላው አገር እንደዛ ይመስላል። እና በጣም ያሳዝናል ይሄን ያህል መዘግየቱ። መንግስት ለዜጎች የሚሰጠው ትኩረት በጣም አነስተኛና በጣም ደካማ መሆኑን፣ ቅድሚያ ለዜጋ የማይሰጥ መንግስት መሆኑን አሁን ትላንትና ጠቅላይ ሚኒስትሩ የዳንኤል ክብረትን መጽሐፍ ነበር ሲያስመርቅ የዋለው። መረጃ አለው ጠቅላይ ሚኒስትር ነው መረጃ አለው የፌደራል መንግስት መረጃ አለው ሙሉ መረጃ አለው ለእያንዳንዱ ክስት በየደቂቃው። ሶ የዳንኤል ክብረትን መጽሐፍ ሲያስመርቁ ነበር የዋሉት። ከትርክት ምናምን የሚል ራሱ በሀሰተኛ ትርክት የተሞላ የሀሰተኛ ትርክትን የሚቃወም በሀሰተኛ ትርክት የተሞላ መጽሐፍ ማለት ነው። ይህን ሲያስመርቁ ነው የዋሉት እና በጣም የሚያሳዝን ነው። ትኩረታቸው የት ጋር እንደሆነ የሚያሳይ ነው። በጣም የሚያሳዝን ነው። ያለንበት ሁኔታ እጅግ በጣም አሳዛኝ ነው። ሁሉም መዋቅሩ ተመሳሳይ ነው። መዋቅሩ ላይ ያሉት ኃላፊዎች ተመሳሳይ ናቸው። ምክንያቱም ፍቃድ ካላገኙ ስለማይንቀሳቀሱ ክልልም አካባቢ ያለው አመራር ቶሎ እንዳይደርስ ወይም ደግሞ እንዳይቀናጅ ያልተቀናጁ ናቸው። ሪሶርስ ማስተባበር የመንግስት ኃላፊነት ነው። አሁን ከየቦታው የሚመጣውን እርዳታ አስተባብሮ አቀናጅቶ እርዳታን እኮ ሄዶ ባልተቀናጀ መንገድ ከሄደ እኮ ውጤት የለውም። ብዙ የፈለገውን ያህል ብሄድ ራሱ ማለት ነው አቀናጅቶ ለማን ምን ያስፈልጋል የት ጋር ምን ያስፈልጋል የምለውን መስራት ራሱ ኃላፊነት ነው። አሁን ይሄን ይሰራሉ ወይስ በዘመቻ በቃ ህብረተሰቡ አሁን ህብረተሰቡ እንግዲህ ይሰጣል መንግስት ያስተባብረው ይጠብቃል። ህብረተሰብ እንደዛ ነው የሚጠብቀው። ለዛ የተቀመጠ አካል አለ በሚል ነው አሁን ይሄ በጎፈንድምም የሚሰራው እንደገና በአካውንት ላይ የሚገባው የሚያስተባብር አካል አለ አቀናጅቶ መድረስ ለሚገባው አካል የሚያደርስ አካል አለ በሚል እምነት ነው እንትን የሚያደርገው የሚለግሰው። ይህን ማስተባበር ራሱ ትልቅ ኃላፊነት ነው። ይህን ራሱ ሪሶርሱን በተቀናጀ መንገድ ኤፊሽንት በሆነ መንገድ አግባብ ለህብረተሰቡ እንዲደርስ ማድረግ ከመንግስት የሚጠበቅ ኃላፊነት ነው። ይህን ይወጣሉ ወይ? አሁን እንደዚህ የዘገዩ ሰዎች
ለሰዎች ነፍስ ይሄን እንትን ያላሉ ሰዎች አሁን ይሄን ይወጣሉ ይሄን አላፍነት ይወጣሉ አቀናጅቶ የማስተባበር ወይስ ዝም ብሎ እንደው ለፎቶ አሁን መደርሰዋል አይተዋል በሚል ፎቶ ተነስተው ከተመለሱ በኋላ ምናልባት እዛ አካባቢ ያለውን ትተው ይመለሳሉ ወይ ምን ለም ስጋት አለኝ አሁንም ቢሆን ማለት ነው ከማስተባበር አቋየ በጣም ስጋት አለኝ አሁን ሰው እየተባበረ ነው እና እኔ አሁን የመንግስት ቦታው ይታወቃል እዛ አካባቢ ያለው መሬና ዳ እንደምከሰት የሚታወቅ ነው እዛ ያለው የመንግስት ኃላፊ ቅድመ ትንታኔ መስራት የወቅቱን ማለት ነው ዝናብ መጠን ያቃን ተንትኖ ምናልባት ህብረተሰቡን ለምን አላሸሸም ለምን ከቦታው እንትን አላሸሸም ቅድመ ማስጠንቀቂያ ለምን አልሰጠም ምን የማንን ጎፈረስ ያበጥር ነው ምንድነው ስራው የሱ ስራ ምንድነው ለምን ነው ደሞዝ የሚከፈለው ከህብረተሰቡ ግብር እየተሰበሰበ ለምን ይከፈለዋል ታዲያ የሱ ስራ ይሄ ካልሆነ አደጋን ገምቶ ተንትኖ ህብረተሰቡ ማስጠንቀቅ ካልሆነ ምንድነው ስራው አሁን እኮ ቅድም አድማጫችን ማለት አንድ ዘነዋሪ ሲገልጽ ሌሎች ቦታዎችም አደጋ ደርሷል ብለዋል አይደል? ሌሎች እዛው ዞኑ ሌሎች ቦታዎች ላይ ተመሳሳይ አደጋ ደርሷል መጠናቸው ይነስ እንጂ ይሄ መጠን ትንሽ ይሁን እንጂ እኔ አካልም ባይዘይ በአካልም አቋዋለሁ በጣም ተራራማ በጣም እንትን ነው ለዛ የተጋለጠ ነው ዝናብ በበዛ ቁጥር አሁን ደግሞ በጣም ብዙ ቦታዎች የሚታረሱ ከመሆናቸው የተነሳ የደን መጠኑ እየቀነሰ ሲሄድ የአደጋ ተጋላጭነቱ በዛ ልክ ሊጨምር ይችላል ለዛ አደጋ የሚጋለጥበት ሶ ይሄንን ቀድሞ በማወቅ ምናልባት ለኑሮ ምቹ ያልሆኑ ቦታዎች ላይ ሰው እንዲሰፈር ሰፈሮች እንዳይኖሩ ከማድረግ አቋያ ምንድነው ለምንድነው ስራ ያልተሰራ ለሰፈራ የማይመቹ ቦታዎች ማይሆኑ ወደፊት በአደጋ ሊጠቁ በዚህ አደጋ በናዳ ሊጠቁም ተብሎ ተገምቶ ይሄ የመንግስት ኃላፊነት ምን ጋር ነው ምን ተሰራ ነው መንግስት እዛ አካባቢ ኃላፊነት ይሄን ካልተወጣ ሶ እኔ በጣም ብዙ ነገር ነው ማለት የምቻለው ኢቭን የ ርዕሰ ብሔሯ የፕሬዝዳንት ሳህለ ወርቅ መግለጫ የሰጠችው በሚያሳዝን ሁኔታ ማለት ነው። እሺ ጠቅላይ ሚኒስትሩ በመንግስት ራ ቢዚ ሆነ እንበል ወይም በራሱ በመዝናናት የኳስ በመጫወት ከነ ግኑዋንጎ ካኑ ጋር ከነ ናኒ ጋር ከነ ሌላው ጋር ምናልባት እሱ ኳስ በመጫወት ላይ ቢዚ ሆነ እንበል የጠቅላይ ሚኒስትሩን በዛ ይቅርታ ማድረግ እንችላለን። አንደርስታንድ ልናገርን ትኩረቱ ሌላ ላይ ስለሆነ ፕሬዝዳንቷ ምንድነው ስራዋ አልሰማችም ወይ ወይስ እሱ ፍቃድ ያፈልጋታልና ነው ማታ 3 ሰዓት እኮ ነው እንትን የሰጠው በሁለተኛው ቀን 3 ሰዓት ነው እሷ ቀይ መስመር እያሰመረች በብዙ ነገሮች ላይ ማለት ነው ቀይ መስመር እያሰመረች አሁን ይሄ ቀይ መስመር አያስፈልገውም ነበር ፕሬዝዳንት ሳህለ ወርቅ ማለት ነው እኔ በጣም ነው የሚገርመኝ ምን አይነት ሰባዊነት እንዳላችሁ እዛው ስጠና 10 ቀይ መስመር ታሰምራለች ቀይ መስመሯም ማለቀ የለው እና አሁን ለመጨረሻ ላይ ማለት የምፈልገው ያው የኢትዮጵያ ህዝብ የዛ አካባቢ የዞኑ ማህበረሰብ የደቡብ ኢትዮጵያ ማህበረሰብ እንደዚሁም አጠቃላይ በሰፊው የቀድሞው ደቡብ ክልል ያሉ እንደዚሁም በሌሎች ክልል ያሉ ኢትዮጵያውያን ማህበረሰብ ከኢትዮጵያ ውጪ ያሉ ኢትዮጵያውያን እንደዚሁም ሌላ የኢትዮጵያ ጉዳይ ያገባኛል የሚሉ ሰዎች ያው ሰባዊነት ድንበር የለውም ሰባዊነት ድንበር የለውም ሰባዊነት ሃይማኖት የለውም ሰባዊነት ማንነት የለውም ሰባዊነት ፖለቲካም የለውም ሌላ መመዘኛ የለውም ሰባዊነት ብቻ ነው የትም ይሁን የትም ስለዚህ በዚህ መመዘኛ ብቻ ኢትዮጵያውያን ለነኝ ለተጎዱ ወገኖች እንድደርስና ቀደም ትገለጽ እንደነበረው አሁን አንድ ህፃን ብቻው ነው ቀራለ እጅግ በጣም ልብ የሚሰብር የሚያሳዝን ቤተሰብ አደጋ ሌሎችን ለማዳን ሄዶ እዛው ይጣፋበት አንድ ህፃን ብቻ ቤት ተቀረበት አዛውንት ብቻ ይቀርበት አንድ ሰው ብቻ ይቀርበት ከብት ብቻ ይቀርበት ራሱ ይሄ በጣም አስደንጋጭና ከባድ አደጋ ነውና ከዛ እነኚህ ወገኖች መድረስ ያስፈልጋል እነኚህ ማቋቋም ያስፈልጋል ይሄ ብቻ አይደለም አሁን የስነ ልቦና ስራ ያስፈልጋል ከባድ ስራ ይሄ ነው ሰዎች ደንግጠዋል ሾክድ ሆነዋልና የስነ ልቦና ማጽናናት ስራው ከባድ ይሆናል ብዬ አስባለሁ እኔ በበኩል ያለኝ ይሄ ነው ታጁ መልካም ያቆብ አመሰግናለሁ አይናለም አሁን ወላንተ እንመለስ እስኪ አመሰግናለሁ እንግዲህ የሰማነው ነገር ከሞላ ጎደል ከፈረሶ አፍ ነው የሰማነው ከሚዲያ ባንድም በሌላም በስማ ብለው
የሰማነው ነገር በብዛት ውሸት አይደለም። ምክንያቱም በጣም ትሮማቲክ ነው ነገሩ፣ በጣም አስደንጋጭ ነው፣ አሳዛኝ ስለሆነ ሰውን የሚረብሽ ነው። እኔ ትላንት ፌስቡክ ገጽ ላይ ከነዚያ ምስሎች አንዱን መዝግቤ በሆነ ነገር አንድ ቴክስት ጽፌ ነበር። በእንግሊዝኛ ጽፌ ፖስት እንዳረኩኝ ፌስቡክ አነሳብኝ። ማለት እነዚህ ግራፊክስ ናቸው በሚል ማለት ነው ያነሳብኝና ቱዛ ቴክስተንት የሚታዩ ነገሮች ናቸው። አሁን መሬቱ አካባቢ ከቡልቂ አካባቢ ደውሎ አሁን ነገረን ሰው ያወራው ነገር ይሄው ነው። ከዚህ ውጪ ብዙ እንትን የለም። ምናልባት እኔ እንግዲህ ይሄ ጂኖሳይዳል ነው። አሁን እኔ ከአንድ ሰው ቀር ሁለት ሰው ቀር አንድ ቀር የሚባል ነገር ስንሰማ ነበርና አሁን ይሄን ስማ አንድ ነገር አስታወስኩኝ። ይሄ ድሮ በሩዋንዳ ጂኖሳይድ ሰዓት ላይ አንድ ልጅ የጻፈችው መጽሐፍ አለ Left to Tell ለመናገር የቀረሁ ብላ አንድ ኢማኩሌ የምትባል ሴት ልጅ ከግድያው ከፍጅቱ ሴት ስለሆነች ወንድሞቿን ወንድ ብለው መርጠው ሲገሉባት የተረፈች ልጅ የጻፈችው መጽሐፍ አለና ማለት ራሷን እስካሁን ከእንቅልፏ እንደሚያስበረግጋት ነገሩን ታወራ ነበር። በጣም ትራውማቲክ የሆነ ነገር ነው ይሄ ነገር ሰዎች ላይ ደርሷል። አሁን እኛ መልካም ስራ ሰራን፣ ብር ሰጠን፣ ዝጋ እንዲጻፍኩ እንዲያረኩ ምናምን የሚላቸው ነገሮች ሁሉ አላፊ ናቸው። ደግሞ ብዙን ጊዜ እርዳታ በራሱ አሰልቺ ነው። ዝለት አለ፣ የእርዳታ ዝለት አለ፣ የድጋፍ ዝለት አለ፣ ኤድ ፋቲግ አለ። ዓለም ላይ አሁን ለምሳሌ ለኢትዮጵያ ብዙ ብትጮህ ሰው ዓለም ላይ ያለ ሰው ብዙ ላይ ደነግጥ ይችላል። አንዳንድ ሰዎች መግለጫ ከማውጣት ውጪ ምክንያቱም ድሮ እኔ የሆነ ተረት መጻፊም ላይ አለ ድሮ ልጅ ሆኜ አንድ ጊዜ የሰማሁት ምንድነው ሪል የሆነ ነገር ማለት ነውና ሁሉ ጊዜ አንዱ ሰው ያመሸ ሲመጣ መንገድ ላይ ይጮህ ነበር። ምንም በለለበት እየጮህ ሰው ምንድነው ወጣው ምናምን ብሎ ተደናግጦ ሲወጣ አይነ ለጫዋታ ነው ያልኩት። ሁለት ጊዜም ሶስት ጊዜም ሲያደርግ ሌላ ጊዜ ሪሊ ኢባብ ወጥቶ እግሩን ከተናደፈ በኋላ ሀቺራ ካሰሮግዱኩ ብሎ ቢጮህ እሱ የራሱን ጩኸት ነው የጮኸው ይላል። ምክንያቱም ሰው ይዝላል። እና እርዳታውንም በተመለከተ ምንም ነገር ብንል ዓለምም ይዝላል። አሁን ምናልባት እዚያ ላይ ወቅቱ አይደለም የምንለው ነገር አይደለም። ፖለቲካ መወራት ያለበት ወቅት አይደለም። ወቅቱ ነው የሚባል ነገር የለም። አሁን ፖለቲካ እየተሰራ ነው። ኤድ ላይ ድጋፍ በመሰብሰብ እኮ ፖለቲካ እየተሰራ ነው። ይታረቃሉ ገንዘብ በመሰብሰብና አሁን አንዳንድ የመንግስት ፖሊሲ ማዘዝ የሚችሉ ሰዎች በመንግስት በጀት ላይ መፈረም የሚችሉ ሰዎች አንድ ቦታ የሚሄደውን ስራ አይ አቁም ወደዚህ ተመለስ ብሎ መመለስ የሚችሉ ሰዎች እኮ ግሩፕ ክሬት አድርገው ገንዘብ በመሰብሰብና ገንዘብ 5000 ሰጠ 3000 ሰጠ ታንክ ዩ በማለት የተወጠሩ የተጣደፉ ሰዎች አሉ። ይሄ ምን ያሳያል? እኔ ከትላንት ወዲያ ነው ለደቡብ ክልል የሚባለው ክልል ከሆነ የአስቸኳይ ጊዜ አዋጅ እንዲያስተላልፍ ብዬ ጽፌ ነበረ። እሱም በተመለከተ አንዳንድ ሰዎች ያው ጥሩ ስሜት ያልተሰማቸው ሰዎችም አሉ አውቃለሁ። አስቸኳይ አዋጅ ኢነሰንስ ማንም የሚያውጀው አይደለም። አቂም የሌለው መንግስት አንድን ሁሉን ስራ ያኛውንም እየሰራው ይሄኛውንም ማስከድ ይችላለሁ የሚል አቂም እስካጣ እዚያ በኩል ያለውን ነገር ወደ አንድ ቦታ አዞራለሁ ብሎ ነው አዋጅ የሚያወጣው። እኔ ይሄን እስከ 3 እስከ 4 ቀን ተጣድፈን ብንመጣ በህይወት የምናተርፋቸውም ሰዎች ሊኖሩ ይችሉ ይሆናል። ምናልባት ጊዜ የማይሰጥ ነው ይሄ የእንትን አደጋ ቶሎ ሊገላቸው ይችላል። ግን ለሰዎቹ ለወደፊታቸው ማዳን የሚቻልባቸው ነገሮች ነበሩና ክልሉ ላይ ምንም እንኳን በዚያም በዚህም ልማት ላይ ተሰማሩ ማሽኖች ያሉበት ነው። ኮንሶ ላይ የሚሰራ ስራ ካለ፣ ጂንካ ላይ፣ ደቡብ ኦሞ ላይ የሚሰራ ስራ ካለ፣ ጌዶ ላይ የሚሰራ ስራ ካለ እኮ አቁመው እንዲረባረቡ የሚል ሐሳብ ነበር ያቀርብ ነው። በነገራችን ላይ መንግስትነት የሚባለው ነገር ስለላላ ነው ጠቅላይ ሚኒስትሩም የፌደራል መንግስትም እየተጠየቀ ያለው በዚህ ሰዓት። እኔ ገርሙ አይገርማችሁም እንዴ? የጎፋ ዞን ግሬነሪ አለው እንዴ? የእህል መጋዘን አለው? ያለው አይመስለኝም። የክልሉ መንግስት ሳይጠይቅ እነዚህን አንድ ቀበሌ ላይ የጠፉ ሰዎችን በዞኑ አቅም ማስተዳደር ይችል ነበር፣ መመገብ ይችል ነበር ብለህ ብታስብ የለው። ሚዲያ ላይ ግን ምንም የተባረከ እንደዚህ አድርገን የበለጸግን ይላሉ። እና ከዚህ አንጻር የእህል መጋዘን እንኳን በደህና ጊዜ ያልገዛ ዞን ነው። ዞኑን ልተው ወደ ክልሉ ልሄድ፣ ክልሉ ውስጥ አሁን ምን አለው? ለምሳሌ የደቡብ ክልል እንደዚህ አይነት ነገር አሁን ጋሞ ዞን ላይ፣ ጌዲዮ ዞን ላይ፣ ዳውሮ እንኳን ከሱ ጋር አይደለም ጎፋ ላይ የተፈጠሩ ነገሮችን
ኢመርጀንሲ ሪስፖንስ ለመስጠት ተጣድፎ ምላሽ ለመስጠት ግሬን ስቶር አለው ወይ? ነዳጅ አለው ወይ? ሌላውን ስራ አቁሞ ይቅር ብለው ጠቅላይ ሚኒስትሩ እንኳን አንዳንዱ ትላንት ጠቅላይ ሚኒስትሩ መግለጫ ለመስጠት ቆይቷል ምናምን የምትሉትም ነገር አለ። አዎ እንደ ሰው ስታስብ ታስባለህ፣ ግን ስትራክቸራሊ ጠቅላይ ሚኒስትሩ እንኳን ሳይደርስ ደቡብ ክልል ምንድን ነው የሰራው የሚለውን ነገር ስታስብ መግለጫ ይጽፋሉ። ያው እኔ እንደምጽፍ ማለት ነው፣ እኔ በጣም ቅር ብሎኛል፣ በጣም አዝኛለሁ የሚለውን ነገር በገጻቸውም በምናምናቸውም ይጽፋሉ። እነሱ የጻፈውትን ደግሞ የመንግስት መዋቅሩ የዞኑም የመንግስት ኮሚኒኬሽን እንትና እንደዚህ ያለ እንትና እንደዚህ መግለጫውን ሰጠ እንትና እንደዚህ አዘነ ለቅሶም እኮ እየመጡ የደረሱ ነው ያሉት። እኔ እውነት ለመናገር እንደ ሰው እናስባለን፣ ግን ከትልልቅ የመንግስት ኃላፊዎች የመንግስትን በጀት የሚዘጉ ይዘጋ ያለውን ነገር ማስቆም ከሚችሉ ሰዎች ለቅሶ አንጠብቅም። እንደ ሰው ሊያዝኑ ይችላሉ፣ ግን እነሱ አልቃሽም አስለቃሽም አይደሉም። ብዙዎቹ መጥተው የሚያለቅሱና አልቅሶ የሚመለሱበት መኪናቸውን የሆነ ቦታ ላይ አቁመው ምናምን። እኔ ቅድም ብያለሁ፣ ይሄኛውን አሁን የሚናወራበት አይደለም እንዳይባል ምክንያታዊ ሆነን ነው የሚናወራው። መተንበይ አለብን። ቅድም ያዕቆብ አንስቶታል። ብዙውን ጊዜ እኔ በተለይ ጎፋ አካባቢ ያለፈውን 3-4 ዓመት ሙሉ ይህን በተመለከተ ስናወራ ስንከራከር ሀሳብ ስንሰጥ ስንጽፍ፣ ዛላ ላይ ድርቁ ሲፈጠር፣ በቶ ላይ ጎርፉ ሰዎችን ሲያጠፋ፣ እንደዚህ በየቦታው ነገሮቹ ሲፈጠሩ እናውራ ነበር። ድርቁ ባይዘወይ ዘመናዊ ድርቆች ሰው ሰራሽ ናቸው እንጂ ተፈጥሯዊ አይደሉም። የትም ዓለም ላይ ዝናብ አይዘንብም። አንዳንድ ቦታ እኮ ዝናብ በተፈጥሮ የማይዘንብባቸው አካባቢዎች እኮ አሉ። ውሃ የሌላቸው ሀገራት እኮ ዓለም ላይ አሉ። ነገር ግን አይራቡም። ምክንያቱም ተጠያቂነት ያለው ዘመናዊ መንግስት ባለበት ቦታ ላይ ዲሞክራሲ ባለበት ድርቅ ሰውን አይገልም የሚል መከራከሪያ ብዙ ሰዎች ብለዋል። እኔ ይህን ሀሳብ በየጊዜው እያነሳው ነበር፣ ብዙዎቹ ያውቃሉ። እና ሞደርን ፋሚን ምንድን ነው ቢባል ኢት ኢዝ ኤ ክራይም ሂውማንስ ዱ አገንስት አዘር ሂውማንስ ነው። ድርቅ የምንለው ነገር ረሃብ የሚባለው ነገር በዘመናችን ከሆነ ሰዎች ሰዎች ላይ የሚፈጽሙት ወንጀል ነው። ምክንያቱም ማስቀረት የሚቻል ነው ረሃብ ከሆነ። እነዚህ የተፈጥሮ ፍሌዱና ላንድ ስላይድ የምንላቸውም ነገሮች ቢሆኑ ቢኖሩ ቨልነራቢሊቲ ከቀነስክ ሲቨሪቲ ይቀንሳል። ቨልነራቢሊቲ ማለት ተጋላጭነት። ለምሳሌ የተጋለጡ ሰዎች፣ ቶሎ የሚጎዱ ሰዎች ከአካባቢያቸው፣ ከኑሮ እውነታቸው፣ ከጂኦግራፊያቸው ተነስተ ይሄን ነገር አናላይዝ ካደረክ ተጋላጭነታቸው ከቀነስክ አደጋ ካየህ ይሄን ለማድረግ ነው። መንግስት ይሄን ነገር በተመለከተ መዋቅሮች አሉ። በየቦታው ኮሚሽነር ተብሎ በክልል ደረጃ ከፍተኛ ይሄንን ነገር ብቻ የሚከታተል መስሪያ ቤት አለ። በዞን በወረዳ በቀበሌ አለ። ነገር ግን ይሄንን በተመለከተ ፎርካስት የሚያደርግ ነገር ቢያንስ ማስቀረት ባይቻል ማዳን ይቻል መቆጣጠር ይቻል ነበር። የአደጋውን አደገኛነት መቀነስ ይቻል ነበር። ከዚያም አልፎ ደግሞ ችግሩ ከተፈጠረ ጊዜ ጀምሮ በ24 በ48 በ72 ሰዓት ውስጥ አልቲማቲም አውጆ በዚያ በኩል ችግር እንዳይኖር ሌላ ስራም ከሆነ ልማትም ከሆነ ይቁም ብለው ምንም እንዴ አናውቅም እንዴ ይህንን እኮ ውድ ጦርነት ያካሄደ መንግስት እኮ ነው ኢትዮጵያ ላይ ያለው። አሁን እኮ መንግስት ደሃ ነው አቅም የለው ምናምን። እጅግ በጣም ውድ የሆነውን ጦርነት እኮ ማካሄድ የቻለ ህዝብ እኮ ነው። ይሄ የጎፋ ህዝብ እኮ ነው ባለፈው የጦርነት ደቦውን በበሬና በቅቤ በቆሎና በማር በቡናና በስኳር በምንም ነገር አድርገው እኮ ይህን ጦርነት የመገበው እኮ በሞቢላይዜሽን አይደለም እንዴ? ገንዘብ የለም የሚባል ነገር እኮ የለም። አሁን ገንዘብ እንዳለ እኮ አይተናል፣ ከህዝቡ ውስጥ ማለት ነው። ሌላ ቦታ ምንም የኤንጂኦ ወርልድ ባንክ ምናምን የሚባል ነገር ሳንል እኮ በሶስት ቀን ውስጥ እኮ የወጣው ገንዘብ ምን ያክል ነው? እዚያ ቀበሌ ላይ ከወደመው አንጻር እኮ ቢታሰብ የወጣው ገንዘብ በትክክል ፑል ቢደረግ ቢሰበሰብ ለማስተዳደር ሰዎች ቢያስቡ ቀድሞ ቢያቅዱ ምንም እኮ ገንዘብ የለም። እንደው አሁን ዞኖቹ ክልሎቹ አንድ የገጠር ቀበሌ መንገድ አስገባለሁ ብለው አቅደው ያውቃሉ? አንድ የገጠር ቀበሌ በኔ ዘመን፣ በነገራችን ላይ በኔ ዘመን ብዬ የመንግስት ኃላፊዎች ላይ ብዙ ማውራት አስቸጋሪ ነው። የመንግስት ኃላፊዎች ምን ያክል ጊዜ እንደሚያገለግሉ አሁን አያውቁ። በጣም ኤፒዞዲክ ነው። 2 ወር አገለግላለሁ፣ 3 ወር አገለግላለሁ የሚለውን አያውቁትም። ኮንትራት የላቸው በስርዓቱ ማለት ነው። ምክንያቱም ይሄ ብዙውን ጊዜ እኛ ቢሮክራቱ ላይ ነው ይህን ነገር የምናወራው። የሰለጠነው የፖለቲካል ወይም ፖለቲከኛ ባልሆነው ተቀጣሪው ላይ ነው በብዛት የምናወራው። እቅድ አውጥቶ ተንትኖ ለኃላፊው የሚያቀርቡት እነሱ ናቸው። ኃላፊዎቹ እነሱም ይፍጠሩት፣ እላያቸውን ላይ ይምጣ፣
they are so episodic ናቸው volatile ናቸው መቼ ምን ያክል ጊዜ እንደሚያገለግሉ strategic እቅድ አያወጡ የዞኑ ዋና አስተዳዳሪ እኮ አቶ ዳግማ ባየለ ምን ያክል ጊዜ እንደሚቆይ አያውቅም አቶ ዳዊት ምን ያክል ጊዜ እንደሚቆይ አያውቅም ስለማያውቅ strategic እቅድ አያወጡ ዛላ ይሄን እዚህ ቀበለያት መንገደላቸውም እዚህ ቀበለ ላይ የመዋቅር ጥያቄ አለ እዚህ ቦታ ላይ የሆነ ዘመን ላይ ናዳ ተነስተዋል በዚህ ጊዜ ይሄ አለ የሚለው ነገር እስኪ ባለሙያዎችን ስልታዊ እቅድ አውጥታችሁ አቅርቡ የአምስት አመት የአስር አመት ዞናዊ ወረዳዊ እቅድ ተብሎ ወጥቶ ተተንትኖ ሲጋቱ ምኑ አቅጣጫው በጣም ከተተነተነ በኋላ ወርዶ ባለሙያዊ እቅድ ሄዶ ትኩረት ተሰጥቶ በጀት ተሰርቶ የሚሰራበት ነገር እኮ የለም ምክንያቱም he is insecure አያውቅም ምን ያክል ጊዜ እንደሚቆይ ኢትዮጵያ ላይ ከጠቅላይ ሚኒስትሩ ውጪ ምን ያክል ጊዜ እንደሚቆይ የሚያውቅ ባለስልጣን አለ እኔ አላውቅም የደቡብ ክልል ፕሬዝዳንት አቶ ጥላሁን ከበደ እኮ ምን ያክል ፕሬዝዳንት እንደሚሆኑ አያውቅም ህገ መንግስቱ ላይ ግን አለ የአገልግሎ ዘመኑ የምክር ቤቱ እድሜ ነው እንደዚህ እንደዚህ ነው የሚባል ነገር ማህ ነገር ተጽፏል ነገር ግን ምን ያክል ጊዜ እንደሚቆይ ኤክስኪዩቲቭ አካሉ አያውቅም አቶ ዳግማው አያውቅም የወላይታ ዞን አስተዳዳሪ አያውቅም የወረዳ አስተዳዳሪዎች እኮ ምን ያክል ጊዜ እንደሚቆዩ ስለማያውቁ እርግጠኛ ስላልሆኑ ሎንግ ተርም ፕላን አያወጡ ክራይሲስ ማኔጀርስ ናቸው ግጭት ከተፈጠረ በግጭት ነው አስፈላጊነታቸው የሚጎላው አሁን እኮ የጎፋ ዞን አላፊዎች እኮ አስፈላጊነታቸው ዛሬ ነው ምክንያቱም ኢትስ ክራይሲስ የፖለቲካ ጥያቄ የለም አሁን they are so important ጠቅላይ ሚኒስትሩ እኮ ኢትዮጵያ ላይ አሁን በጣም አስፈላጊ so important ወዲያ ሲያይም ሌላ ሰው ቀጫጫ ነው ወዲያ ሲያይም ሌላ ሰው የቀጫጫው እኮ ከዚህ ጦርነት የተነሳ ነው crisis ሲኖር አምባገነን በጣም አስፈላጊ ሆነና ያለ ስጋት ይኖራል አሁን የዞኑ የጎፋ ዞን ከፍተኛ አመራሮች they are today so important ለምን እሱ በጣም ተፈላጊ ነው ዛሬ ትንሽ ምግብ መላክ የሚችለው ዛሬ እሱ ነው ስለዚህ ከክራይሲስ ማኔጅመንት ውጪ ከግጭት ማኔጅመንት ውጪ ስትራቴጂክ ጥያቄ አውጥቶ ምን ያክል ኩንታል በደና ግዜ ኑአሲ ኦዲሽ ፖም ፖቂታ ዱማን ሳጸ ይችላል ምንድነው ጨለማ ያለ ለመብላት የላጠ ሰው ድንችም ሆነ ስራስር የኛ ሰው ስለሚበላ በብርሃን ያለ የላጠ ሰው በጨለማው ላይ ይበላል ይላል ብርሃን ያለ ያሰበ ማን አለ አሁን እኮ ምንም የፖለቲካ ጥያቄ የለም ምንም ቢሆን አሁን ለብነትም ችግር የለም አቢዩዝም ችግር የለም ኢሪስፖንሲቢሊቲ ኮሌክቲቭ ሪስፖንሲቢሊቲ አሁን የጋሪዎች አልተጠያቂነት ወይንም በጋራ ተጠያቂነትን የማጥፋት ስራ አቅደው እየሰሩ ስለሆነ አሁን መጥቷል አሁን ባይዘው ወደውም አይደለም አሁን ህግ ተክሶ አዋጅ ተክሶ መመሪያ ተክሶ የሚባል ነገርም አሁን አይደለም አንልም ምክንያቱም ኢት ኢዝ ናው አርጀንት አሁን ይወት ነው ማዳን ያለባቸው አሁን የሚያብድ ሰው እንዳብድ ማድረግ ነው ያለባቸው አሁን የታመመ ሰው መታከም ነው ያለበት አይምሮ የታመመ ሰው አሁን ክትትል ነው መደረግ ያለበት እንዴ አሁን እስካሁን በሶስት ቀን በአራት ቀን ውስጥ እስካሁን በአካፋ የሚቆፍር ሰው እኮ አለ አባቱ ሞቶ የሆነ ድምጽ ነገር አለ ይረብሻቸው አልሰማቸው ንገሩኝ አንዳችሁ የነት ድምጽ ጥሩ ይሰማል ኦኬ ስለዚህ እኔ እንትኑ ላይ በሚናስብበት ሰዓት ላይ አሁን it is traumatic አሁን it is emergent አሁን መመሪያ አያስፈልግም አሁን አዋጅ አያስፈልግም እኔ የአስቸኳይ ጊዜ አዋጅ ያልኩትም ለዚህ ነው አስቸኳይ ጊዜ አዋጅ እኮ እነሱ የሚያወጁት እኮ መመሪያው እንዲህ ይላል እንትና ፈርሟል ጨረታ አልወጣም እዚህ ጋር እንትና ቢሮክራሲውን ጥሶ ለማለፍ ነው አስቸኳይ ጊዜ ያልነው አሁን እኮ ምንም የቢሮክራሲ ጥያቄ የለንም አሁን እውነት ለመናገር ካስብን ኢመርጀንሲ ላይ ነው ያለ ነው ስለዚህ ከዚያ ባለፈ ደግሞ እናንተ ደቡብ ክልል አቅም ምን ያክል ነው ክልሉ ያለው አቅም ጠቅላይ ሚኒስትሩ ከታሰበ እኮ ነው ግድም ብለና ጠቅላይ ሚኒስትሩ ካልፈለገ እሱ የጻፈውን ብዙ ሰው ሼር ካላደረገ አቶ ተስፋዬ ኦኬ አሁን ዶክተር ብለዋል አቶ ዶክተር ተስፋዬ ብልጅቄ አንድ ነገር የጻፉትን ነገር ሼር የማያደርግ ሰው ካለ አይኖርም እርግጠኛ አይደለም ስለዚህ ከዚያ አንጻር እኛ ስናይ it is so sad no ሁለተኛ ደረጃ አይደለንም እኩል አይደለንም ሰው በኢትዮጵያ ላይ እኩል አይደለም ማወቅ ያለብን ነገር ያይቆብ ቅድም ስታነሳ ነበር እኩልማ እንዳይደለን እኮ እናውቃለን እኔ ብዙን ጊዜ የሆነ ነፍስ የሆነ አቅጣጫና የሆነ አቅጣጫ እኩል አይደለም አገሪቱ ላይ ይሄን እናውቃለን ከዚህ አንጻር እኛ ስናይ
ጎፋ ዞን ላይ አሁን የሚያስጨንቃቸው ምንድነው? አሁን ያመራሩ ጭንቀት ምንድነው? ግለስ ተታስብኮ አሁን በዚህ ሰዓት ሌላ ነገር እኔ ያቃለውኮ አሁንም ፖለቲካ ታወራለ የሚል ሰው አለ። እኔ አስተውሳለሁ ዛላ ድርቅ ላይ ድርቅ ባይዘው የፖለቲካል ነው የሚል ነገር ብዙን ጊዜ አምናለሁ። ትክክለም ነው። እዚህ ላይ ብዙ የኖበል ተሸላሚ የሆኑ ሰዎች እኮ ድርቅ የሰው ስራ ነው ብሎ በትክክል ዓለም ላይ ያሳዩ ሰዎች አሉ። ዲሞክራሲ ካለ ሚዲያ ካለ ተጠያቂነት ካለ መነሳት ካለ መስራት ካለ ማቀድ ካለ ካልሰራ መቀጣት ካለ ድርቅ የለም የሚለው ነገር ሐቅ ነው። ዓለም ላይ የዲሞክራሲው እንትኑ ባደገ ቁጥር የድርቁ በድርቅ የሚሞተው ሰው እጅግ በጣም እየቀነሰ ነው የመጣው እና አስተውሳለሁ ዛላ ላይ ድርቅ አለ አከባቢው ተርዋል ብለን አውርተን እኮ የፖለቲካ ንግድ የሚነግዱ ሰዎች አሉ ብለው እኮ የመንግስት መዋቅር ላይ የተነሱብን ሰዎች አሉ። ዛሬ የእንትኑን ይሄ የሰዓቱን ስራ ማንንም ይሰራል። አሁን 10 ሺህ መጣ 100 ሺህ መጣ 1 ሚሊዮን ሆነ 3 ሚሊዮን ሆነ 200 ሺህ ብር እንትና ሰጠ ተብሎ ለራሳቸው ነው የሚሰጡት። ባይ ዘ ወይ እኔ ብዙን ጊዜ ለራሳችን ነው የምንሰጠው ስንሰጥ የምናገኘው ክብር አለ። ስንሰጥ በመዋቅሩ የሚሰጠን ምስጋና አለ። ገንዘብ ስንሰጥ ነገ ጨረታ እናሸንፋለን። እነዚህ ነገሮች አሉ። ለት ዘም ዱ ዛት ግን የተሰበሰበውን ሀብት እንዴት ነው ማኔጅ የምናደርገው? እኔ እውነት ለመናገር በሁለት በሶስት ቀን ውስጥ ጎፋ ላይ ገዘ ጎፋ ላይ አምቡላንስ በሚገባበት እነዚህ አነስተኛ የጭነት ተሽከርካሪዎች በሚገባበት ቦታ ላይ ከአዲስ አበባ የህዝብ ተወካዮች ምክር ቤት አፈ ጉባኤ ክቡር አቶ ታገሰ ጫፎ መጥቶ እያለቀሱ ከህዝብ መሃል ላይ እየተቀረጹ ሲያለቅሱ ማየት አይደለም የሚፈልገው በምንም ተአምር። ከዚህ በላይ ናቸው እነሱ። በቃ ከዚህ በላይ ናቸው። ይሄን ነው የምንፈልገው። ስለዚህ ይሄን ነገር እኛ ስናስብ አገሩ ላይ ሀብትለም ምናምን የለም። እኔ ቅድም ብያለሁ ውድ የተባለውን ጦርነት እኮ አካሂደናል እኮ ውድ እጅግ በጣም ውድ የሚባለውን ጦርነት እኮ አካሂደናል። ገለናል እኮ ከሁለት ሚሊዮን በላይ የሆነ ሰው አስርበናል እኮ አገሩ ተርበናል እኮ ዩኒቨርሲቲ እኮ የሚማር የሚገባ ሰው እኮ ጠፍቷል እኮ 3% የማይገባበት ስታንዳርዱ ነው እንደ ሃርቫርድ ዩኒቨርሲቲ እኮ የአድሚሽን ሬት እኮ 4% ነው። ኢትዮጵያ ላይ ከሃርቫርድ ዩኒቨርሲቲ አድሚሽን ሬት ያነሰ እኮ ነው ዩኒቨርሲቲ የሚገባው ዘንድሮ። ከዚህ በላይ ምንድን ነው እኛ መሆን የምንጠብቀው? ሀብት ነው የሌለን? በሶስት በአራት ቀን ማሽኖቹና ግሪደሮቹ ሄደው የሞቱ ሰዎችን አጽድተው ለቀባሪ አምጥቶ ሰዎችን እንትን ማድረግ አይቻልም? እንደ በሶስት ቀን በኢትዮጵያ ይቻላል? ለምንድን ነው አቅም የለን ምናምን የምንለው? ለምንድን ነው ሌላ ስራ ቁመን ህይወትን ሰውን ወደ ማዳን ያልመጣ ነው? ለምንድን ነው የምንኖረው? መንግስት እኮ የተፈጥሮ የእግዚአብሔር ስራ አይደለም እኮ። መንግስት እኮ የሰው ስራ ነው። ሰው ነው የፈጠረው አይደል መንግስትን? ወደድንም ጥለንም በረጅም ጊዜም ቢሆን እኮ የሶሻል ኮንትራክት አለ እኮ። ይሄን ይሰራልሃለሁ ይሄን ይተውልሃለሁ ብለን እኮ ከመብታችን የተወሰነ ትተን ነው መንግስትን መስረት ነው። ስለዚህ መንግስት እኮ የሚኖረው ይሄ አንድ የሆነ ሶሳይቲ ሲጠፋ አንድን ነገር ፓውዝ ማድረግ ፓውዝ የሚያስደርግ ያክል አደጋ ከሆነ ማለት ነው። ችግር የለውም ግድ የለውም። ይሄ እዚያ በኩል ያለው ዊንግ ከወላይታ ወደ ታች ያለው ዊንግ እንደዚህ ይሄን ነገር ማኔጅ ያደርገዋል። ጎፋ ላይ ያለው ሪሶርስም ሆነ ስትራክቸር ይሄን ነገር ይችላል ካልኩ ከገመገምኩት ኦኬ ችግር የለውም። ሌላው ሰው መደበኛ ስራውን ይስራ። ካልሆነ ግን አቅም ከሌለ ጠቅላይ ሚኒስትሩ እኮ የትራምፕ ጆሮ የተመታ ሰዓት ላይ እኮ ቅድሞ ነው ያወጡት። ቅድም ብዙዎቻችሁ ብዙ ነገር ብላችኋል እና የመንግስትን ተጠያቂነት እስካልመጣ ድረስ የተደራጀ የራሱ የሆነ እኔ ሁሉ ጊዜ እንላለን መንግስት የሌለው ህዝብ ከወይባይናው ራስ ካሂባ ነው በብዛት እኔ የሚለው መንግስት የሌለው ህዝብ የኔ ነው የሚባል የሚታመምለት የሚያዝለት ኢመርጀንትሊ ነገሩን ትቶ ወደዚህ የሚወደው ወዲህ የሚቀለብስለት ህዝብ መንግስት የሌለው መንግስት ነው። ኢንዲቪጁዋል አይደለም። ተስፋዬ ብልጅከ መንግስት አይደለም። አሁን ተስፋዬ ብልጅከ ከጎፋ ስለወጣ ማዘዝ አለበት ምናምን ዳት ኢዝ እሱ ቆሻሻ የሆነ የፖለቲካ አመለካከት። ጎፋስ ለጎፋ ግን ፖሊሲ የሚያወጣ አቅጣጫ የሚያወጣ የሆነ ነገር ያለውን ነገር አቁሞ እንዲህ የሚሰራ በጀት የሚያዝ ህግ የሚያወጣ መንግስት ከሌለ ሁለት ቀበሌያትን ለማገናኘት የሚያወጣ ከሌለ የተጣሉ ሰዎችን አመራርና አመራር
እዛ ወረዳ ላይ እነን የሚታገልሷል እዛ ወረዳ ላይ እነን የሚታገልሷል እንትና እነን ይታገለኛል ከሚል ውጭ የዞኑ ዋና አስተዳዳሪ ዞኑ ጎፋ በተለይ ዞን ኮኔ በኋላ አቶ አክሊሉ አዳኝ መጀመሪያ ዞን ሆነ ከዛ በኋላ አምስት ወር ብስድስት ወር እንትና መጣ አዲስ አበባ መጣ ከሐዋሳ መጣ ኦል ኢምፖርቴሽን ነው ኢንክሉዲንግ አክሊሉ አክሊሉም እኮ ኢምፖርት ተደረገው ዞኑን ለመምራት የሆነ ቦታ የሆነ ጊዜ የሆነ ጎፋ ላይ ሰርቶ በትምህርትም በተሻለ መንግስት ኃላፊነትም ቦታ ወጥቶ በሙያም በምንም የሆነ ቦታ ቆይቶ ዞኑ ዞን ሲሆን ኢምፖርት ነው ተደረገው ከዚያ ቀጥሎ ከአዲስ አበባ ከሐዋሳ ከምናምን ኢንክሉዲንግ አሁን ስልጣን ላይ ተቀመጠው አቶ ዳግማዊ ኃይለን ጨምሮ ማለት ነው ኢምፖርቴሽን ስለዚህ ምንድን ነው የሚያሳየው ቢባል የሆነች ሚሽን የሚያሳካው አቅቶ የሚሰራው እስከዚህ ይሰራለሁ የሚል ኮንትራክት የሌለው ከሆነ አንድም ነገር ሊሰራ የሚችል መዋቅር የለም አሁን ምርጥ ሰው ሆነን በቃ ለጎፋ አዛኝ ጎፋ እሱንም እኔ ብዙን ጊዜ ማለት አልወድም ጎፋ እያለቀሰች ነው ምናምን ኖ አይደለም የሚያለቅሱ ሰዎች ናቸው እያለቅሱ ያሉ የሚያለቅሱ ሰዎች እዚህ አሁን ከንቹ አካባቢ ላይ ያሉ ሰዎች ነገ ሰው ይዝላል ድጋፍ የሚሰጠው ሰው ይዝላል አመራሩም ይዝላል የሚጮህም ሰው ይዝላል ፋቲግ አለ ይሰለቻል ነገሩ የሚቀርበት ሰው ላይ ነው የሚቀረው ስለዚህ እኛ አስበን ገንዘብ የምንሰጠውም ለምዝጋና እንንተና ለአካባቢያቸው እንትን ብለዋል ብዙን ጊዜ አንተ ለአካባቢ ምን ሰራ ይላሉ ምን ሰራ የሚል ፖለቲካ እስካለ ድረስ ምንም አይነት ሊሆን አይችልምና እኔ በዚህ አጋጣሚ ኢመርጀንሲ ያስፈልጋል ወደዱም ጠሉም ሌላ ቦታ የሚሰራ ነገር ካለ አስቆመው ማሽን መላክ አለባቸው የመንግስት ፕሮጀክት ካለ አገሪቱ ላይ ደቡብ ክልል ላይ መደምራ ማድረግ ይችላሉ ክልሉ የሚያዘው በጀትም ከሌለው ክልሉ የሚያዘው የመንግስት ስትራክቸርም ከለለው ኃይልም ከለለው ሌላ ቦታ ላይ አስቆሞ የሚያመጣው ኦንጎይንግ የሆነ ፕሮጀክትም ከለለው የፌደራል መንግስት መላክ አለበት ዛሬ እጅግ በጣም እኔ ትላንት አልጀዚራ ላይ ከአዲስ አበባ ሪፖርት ሲያደርግ ሴትዮዋ ብላለች ገና በሰዓታት ልዩነት እስካሁን ሰዎች እኮ በአካፋና በዶማ እየቆፈሩ ነው የሞቱ አካላትን እና ምንድነው እየሆነ ያለው ብላ ስትጠይቅ እኮ ከአዲስ አበባም መንግስት ትኩረት እያደረገ ከፍተኛ ርብርብ እያደረገ ምናምን የሚል ነገር ነው ከአዲስ አበባ ለሪፖርት ያደረገው። አሁን ቅድም ከቡልቅ ያወራው ወንድማችን በጥንቃቄ አውርቷል። ያው እሱ ላይ ብዙ እሱም አፋጠጥም አያስፈልግ ማለት ያለበትን ነገር ነው በጥንቃቄ ነው ያለው። እንደው አሁንም እጅግ በጣም ትክክለኛ ነገር ነው ያወሩትና ሰዎቹ መጠየቅ ያለበት ነገር በአድራሻው ካልተነገረው በስተቀር በአድራሻው ማን እንደሆነ ካልተነገረው እንዲሁ ይዘን ጎፋ እያለቀሰች ነው እሱም ሌላ ፖለቲካ ነው ባይዘው እነሱ አሁን ይሄ ለመገንባት እንደው አለ አይደል ይሄ ግሩፕ ምናምን የሚል የሚያስቡት ገዳይና አፋኝ በታኝና ይሄ አቅላጭ የሚባል ፖለቲካ አላቸው እና ጎፋ እያለቀሰች ነው ምናምን በዚህ ተሰብስቦ በዛ ነው እሱ አይደል የሚያለቅሰው ሰው የሆነ ቤተሰብ እያለቀሰ ነው ለታስ እሱን ሰው አድረስ ማድረግ አለብን። ከዚህ ውጪ ምናልባት አቅማችን በፈቀደ በዛም በዚህ እንግዲህ ፖስት የከንቱኑ ከግጭቱ በኋላ ሌላ ይሄ ብለናል ቅድም ሳይካትሪ የሚያስፈልገው ሰው ካለ ትምርት መማር አለበት ከሆነ ቤት ሊሰራለት ይያስፈልጋል ከሆነ ከስፍራው ነቅለን ሌላ ቦታ ላይ እናስሩን ባል ነገር ከሆነ የኢስታብሊሽመንት ስራ ቀጥሎ ያለውን ስቴቢሊቲ የማረጋጋ ስራ ለመስራት ትንሽም ሆነ ትልቅ ገንዘብ እናምን ገንዘብ ከውጭ ሀገር አይደለም አገሩ ላይ ገንዘብ አለ አይተናል በቃ አገሩ ላይ ካፒታል ተፈጥሯል ወደዱም ጠሉም ቻነል አላደረጉት ብቻ እንዴ ካፒታል እኮ አገሩ ላይ ተፈጥሮ ነው የዳሰ ግድብ የገደብ ነው ይሄን የመሰለ ጦርነት እኮ ያካሄደ ነው ይሄ ህዝብ እኮ ነው ትላንት ሰው ለመግደል ማአት የሆነ ነገር እኮ አታለው እኛን እኔ ጦርነቱን የሚንቃውም ሰዎችን ከሰፈር ከአገር ከእድር ከማህበር አግልለው ስንት ነገር ሲያደርጉ የነበሩት እና ኦርጋናይዝ ያድርጉት ፑል ያድርጉት አሁን የተሰበሰበውንም ሀብት ማን እንደሚመራው ኢመርጀንሲ ጥሩ ነው ግድም ቢያለው ለአምባገነን በጣም ኢመርጀንሲ ምቹ ነው ምክንያቱም ቢበላም በልታል ብለው አያወራም በዚህ ሰዓት እንዴት ይወራል ይባላል ስለዚህ ይበላልም ወይ ያስበላል ወይ በሩን ክፍት አድርጎ ወይ ያስበላል አንዳንዱ አላፊ ራሱ ላይሰርቅ ይችላል ግን ያሰርቃል ሌባን በጣም ቶለሬት የሚያደርጉ ሰዎች አሉ የስ አንዳንድ በራሳቸው የማይሰርቁ ሰዎችን በስም በግል በፐርሰናሊቲ እናውቃቸዋለን ነገር ግን ሌባን የሚተባበሩና ከሌባ ጋር ተስማምቶ የሚዘርፉና የሚያዘርፉ ሌባው ከነሱ ጋር ደና ከሆነ ላይው ነው አጎና የሆነ እብሎ አይስ ፉጊ እንትና ለምንድነው ቆይ ማይተወው ካንተ ጋር ምን አለው ይላል እኔ ብዙን ጊዜ ያየሁት ማለት ምንም የለኝም ከአንድም ሰው ጋር እና ከዚያን ጻር
የሚሰበሰበውንም ሀብት ማኔጅ እንዴት እናደርጋለን በሚለው ላይ ህዝቡም በንቃት ቢከታተል ከዚያ አልፎ ደግሞ አሁን ኢመርጀንሲ ክራይሲስ ላይ ስላለን ስልጣን ላይ ያሉ አመራሮችም ይሄ አደገኛ የሆነ ግዜ ስለሆነ yes you can make and you can break አሁን እናንተ ጥሩ ነገርም ታደርጋላችሁ ክፉ ነገርም ማድረግ ትችላላችሁና በዚህ ሰዓት ደና ያልሆነውን ደና ነው አትበሉ ያልተቆጣጠራችሁትን ተቆጣጥረናል አትበሉ እየባሰ የሚሄደውን እየተሻሻለ ነው አትበሉ ስለዚህ አቅም በፈቀደ እንግዲህ ያው ምንም ማድረግ የምንችለው ነገር ቢኖር እናደርጋለን የሚንቆጥበው ነገር የለም ነገር ግን ከሁሉም በላይ ኢንስቲትዩሽንስ ሲስተም መፈጠር አለበት በደህና ሰዓት ላይ ነገ ይሆናል ለሚባል ፎርካስት ያስፈልጋል እቅድ ያስፈልጋል መረባረብ ያስፈልጋል ለመገዳደል ለጦርነት የምንሮጠውን ያክል ነፍስ ለማዳን አልሮጥንም ከአዲስ አበባና ከክልል ሰዎቹ መጥተው ለቅሶ እንዲደርሱ ለቅሶ እኛ ጋር ሰው ሰው የሚደርሰው ከሚተዋወቅ ሰው ጋር እኮ ነው ሰው ለቅሶ የሚደርሰው ልንገርህ እኔ እዚያ ቢሆን እኮ በሆነ አጋጣሚ ካልተዋወቅ እኮ ለቅሶ እንትና ልጅ ሞተበት ብዬ እኮ አለድም በእኛ ካልቸር ማለት ጎፋ ላይ ሁሉም ቦታ ላይ እኮ ለቅሶ አለድም እኔ ለቅሶ እኮ ኃላፊነት ነው ሶሻል ሪስፖንሲቢሊቲ ነው እነሱ የለቅሶ ኃላፊነት አይደለም ያለባቸው ሌላ ነገር ነው ያለባቸው ለቅሶ ጉብኝት ሄደው አይዟችሁ ማጽናናት ኃላፊነት ነው ከዚያ ውጪ ግን ለለቅሶ ነዳጅ ሞልቶ ከአዲስ አበባ ለምን ይመጣሉ አይምጡ let them change the order እንትኑን ይቀይሩልን ረፍትስቱ ለኛ ለህዝቡ እዛ ለሚሞተው ሰው ረፍትስቱ ያንን ነገር ነው የምንፈልገውና አሁን ዘምዝም ቆይ ፈጥራል አሁን ጋሞዞን ላይም ትላንት ብዙ ነገሮችን እየሰማ በየጊዜው መንገድ የሚሰብርበት ያውቃል ይሄንን ጋሞዞን ላይ ቢፈጥር ዘው አደገኛ ነው በብዛት እንግዲህ ተራራማው ጋሞዞን ነው በዚህ ቦታ ላይ ቢፈጥር ሀው እንዴት ነው ማኔጅ የሚያደርጉት ስለዚህ ያንን ቢያስቡ የተሻለ ነው እጅግ በጣም ልብ የሚሰብር ነው ግን መደለል መጭበርበር የለብንም we are too intelligent በጣም ወኝ አይደለን በቀላሉ በዛም በዚህም ለመደለል በጣም ወኝ አይደለን ስለዚህ ለሰው አለማዘንም አይደለም ወቅቱን ጠብቀን የከሰረ ፖለቲካም የለብንም እኛ ፖለቲካ በመስረቱ ንግድ እንደሆነ ብዙ ጊዜ አውርተናል ፖለቲካ ንግድ ነው ግን አትርፈው ይነግዱት ከነክሳራው ማን ይወስድብኛል ብሎ አይስሩበት ያትርፉ ካገለግሉ ሰው ይምረጣቸው ምን አባት አመጣለ ቢትከስርም ትመርጠኛለ ብሎ የሚኖሩበት ንግድ መሆን የለበትም ፖለቲካ ንግድ ነው የሚያሳፍር ነገር አይደለም ቱዛ ተክስተን ህዝባችን ሰዋችን መንቃት ማወቅ አለባቸው ስለዚህ ሐላፊ ቀይረው የተሾሙ ሰዎች ናቸውና በዚህ ሁኔታ ቢያንስ እኔ ለፖለቲከኛው ለሐላፊው ፍታውነት አንዳንድ ጊዜ አስባለሁ እነሱ አያውቁትም እንጂ ምን ያክል ዞኑ ዋና አስተዳዳሪ ምን ያክል ጊዜ እንደሚቆይ ይወቅ ከዚህ በኋላ ይወቅ እስኪ 3 አመት ትራ ተብሎ ይምጣ ወንጀል እስካል ከፍተኛ ወንጀል ሰርቶ እስካል በወንጀል የሚጠየቅ ያቂሙ ስንነት ምናምን ካልተፈጠረ ኮንትራክት ኮኔኮ ኢኔኮ የአንድ ድርጅት ላይ ኮስ ይገባ እኮ ውል ፈርማለሁ አትሊስት ለአንድ አመት ህግ ያስገድዳል 6 ወር ሚሽን እሄና ልምድኮ ማግኘት አለብኝኮ የሆነ ነገር አሳክቼ ነው በየቦታው በመግባት ነገሩ አመራርነት ልምድም ስለማያስፈልግ ያው ማንንም ገብቶ የሚችለው ነገር ሆኖ እና ከዚህ አንጻር እየሰሩበት አይደለምና እኔ አደጋውን እንሩጥበት እንስራበት ነገር ግን ይሄ አደጋ መታረቂያችን አይሆን ፖለቲካ ሞት ስለሞተ ሌላ የፖለቲካ አጀንዳ ፈጥረን we are too important በጣም አስፈላጊነታችንን የሚናጎላበት እንዳይሆን የሚለውን ነገር ለማስተላለፍ ነው thank you በጣም ተናድጃለሁ አናዳጅ ነው ያሳዝናልና ስሜታዊ መስያችሁ ከሆነ ስሜታዊ አይደለሁም እኔ ብዙም ጊዜ ሰው ይሰድበኛል ቢሰድበኝ ችግር የለብኝም እናገራለሁ ተሰድባለ ይለኛል እኔ ስድብ ብዬ እስካላወራው ድረስ ብዙም አልጨነቅበትም ይሄንን ነው ለለም ፈልጋው በጣም አመሰግናለሁ አለም ስሜታዊ ያደርጋል ያሳዝናል ያስከፋል ማናችንም አንተ የጎናች ስለሆንክ ብቻ ሳይሆን ማናችንም የሰው ልጅ ሆነን በዚህ አደጋ ማዘን ማሰብ መጨነቅ ከዚህ በላይ ስሜታዊ መሆን የሚገባን አደጋ ነው የጠፋው የሰው ልጅ ነው በአንድ ለት 270 ሰው እንግዲህ ይጠፋል ይሞታል ማለት እንዳገቀላል ነገር አይደለም ብሔራዊ አደጋ ነው ብሔራዊ ስጋት ነው ብሔራዊ ውድቀት ነው
አትሊስት ብዙ ነገር ቢቀር እኔ እጅ በጣም የሚያሳዝነኝ 250-270 ሰው በአንድ ዕለት ሞቶ ባንዲራውን እኮ ዝቅ አድርጎ መውለብለብ ይቻላል። ብዙ ብሮች ነው ጦፋ ድረስ ሄሊኮፕተር ተከራይተው ወይ በመንግስትም ተመድበው ወይ መኪናም ተጠቅመው እስከዛ 100-200-300 ሆኖ ከሚመጡ ለሄሊኮፕተር ነዳጅ የሚወጣው ለመኪና ነዳጅ የሚወጣው እዛ ሆኖ ስራውን እኮ መጨረስ ይቻላል። የዘመድ ረግሶ አይደለም ይሄ ታገሰ ጫፎም የሚሆኑ ሌሎች ሰዎች ከፌደራል መኪና አንስቶ ለመምጣት ምንም የዝምድና ጉዳይ አይደለም፣ የስጋ ጉዳይ አይደለም። የሀገር ጉዳይ ከሆነ ከታገሰ ጫፎ ማንተ እንዳልከው ከአብይ አህመድም ከሌሎችም ሰዎች የሚያስፈልገው ፖለቲካዊ ትዕዛዝ ብቻ ነው። ይሄ ግን መሆን አልቻለም። ፖለቲካዊ ትዕዛዙ የተሰጠው እስኪ ሂዱ አይታችሁ ተመለሱ፣ ሰዎች የሚሉት እውነት ነው ወይ? ማህበራዊ ሚዲያ ላይ የሚሰራጨው እውነት ነው ወይ? እኔ እስካሁን አላመንኩም፣ ልገባኝ አልቻለም። ስለዚህ እስኪ በአይናችሁ ሄዳችሁ ተመልክታችሁ ታዝባችሁ ተመለሱና ከዛ በኋላ ምን ሆነ ነገር እናደርጋለን ብለው ነው ላፋቸው። በጣም ያሳዝነው ነገር ይሄ ነው። እንግዲህ ቅድም ወንድማገኝ ሲያነሳው እንደነበረው ከአብይ አህመድ ምስራቅ አፍሪካ አካባቢ የሚገኙ መሪዎች ለጉዳዩ ከፍተኛ ትኩረት ሰጥተዋል። ቀደም ብለው የሀዘን መግለጫ ያስተላለፉት የጅቡቲው መሪ ሌሎች አብይን ቀድሞታል። ነገር ግን አብይ አህመድ ኢትዮጵያ ውስጥ ነው የነበረው በዚህ ጊዜ። ሚዲያ ላይ ይጽፋል፣ ይከታተላል፣ ሀሳቡን ይገልጻል፣ እናውቀዋለን። ነገር ግን ከእሳቸው ቀድመው የሀዘን መግለጫ ልክ እንደ ሀገራቸው ዜጋ የሀዘን መግለጫ ያስተላለፉት የሌሎች ሀገሮች መሪዎች ናቸው። ይሄ ለምን ይሆናል? ሚዲያዎችን ብናይስ? ሚዲያዎች በነገራችን ላይ አሁን ነው በመንግስት በኩል ያሉ ሚዲያዎች እንደዚህ ትኩረት ሰጥተው መዘገብ የጀመሩት። ከዛሬ ጀምሮ እኔ ሚዲያዎችን የተከታተልኩ ነበር፣ ዓለም አቀፍ ሚዲያዎችን፣ አልጀዚራ፣ ሲኤንኤን፣ ቢቢሲ፣ ዶቸቨሌ፣ አሪቲ የመሳሰሉትን ሚዲያዎችን በንቃት እየተከታተልኩ ነበር። እስካሁን ድረስ ዳይሊ አፕዴት ይሰጣሉ መረጃ ዳይሊ። ከአካባቢውም ሰው እያናገሩ ከሚዲያዎችም መረጃ እያገኙ በየቀኑ ይህን ያህል ሰው ሞቷል፣ ይህን ያህል ሰው አደጋ ደርሷል፣ የአደጋው መንስኤው ምንነቱ ሁኔታው ይህን ይመስላል የሚል መረጃ እያደረሱ ናቸው፣ ለዓለም እያስተዋወቁ ናቸው። ይሄ በሚሆንበት ሰዓት የሀገሪቷ ሚዲያዎችና መንግስት እንግዲህ እስካሁን ድረስ ትኩረት አልተሰጠም ነው የተባለው። እኚህ ነዋሪ መረጃ የሰጡን ቅድም በስልክ ያገኘናቸው በመንግስት ደረጃ ከዛሬ ጀምሮ ትኩረት እንሰጣለን ብለዋል ነው የተባለው። ከፌደራል የመጡት ታገሰ ጫፎ የምንበላቸው ሌሎች ሰዎች ለማየት ብቻ ነው የመጡት፣ ሌላ ስራ የለም። ገና ከአካባቢው ሰዎችን እንዴት ማንሳት እንችላለን፣ እንዴት ድጋፍ መስጠት እንችላለን ጥናት ይደረጋል ነው ያሉት። ይህን እንቅስቃሴ ጀምሯል ነው ያሉት። የሞትን ሬሳ ለማንሳት ምን አይነት ጥናት ነው የሚያስፈልገው? ወንድ ያንተን ጊዜ እየተሻመው ነው አውቃለሁ። የሞትን ሬሳ ለማንሳት ለመውጣት ምን አይነት ጥናት ነው የሚያስፈልገው? እጅግ በጣም የሚዘገንነኝ እጅግ በጣም የሚያሳዝነኝ በየትኛውም አስክሬን ለማንሳት ጥናት ተደርጎ አያውቅም። የተራበን ለመብላት ጎጆ ቤት ያጣን ማደሪያ ማረፊያ ለመስጠት ይደረግበት ዓለም የለም። ይህ የጥናት ጉዳይ አይደለም፣ የየሪሰርች ጉዳይ አይደለም፣ ወይ አንድ ሰው የራሱን እውቀቱን ብቃቱን የሚታይበት ኢቨንት አይደለም። ይሄ ጥናቱን ከዛ በኋላ ይሰሩ ነው። ጥናት መሰራት ካለበት ከአካባቢዎቹ ሰዎቹን አንስተው ወደ ሌላ አካባቢ ለማዛወር የሚያስፈልገው በጀት ሊሆን ይችላል፣ ሌላም ቁሳቁስ ሊሆን ይችላል። ይህን መስራት ይገባቸዋል፣ እኛም እናምናለን። አሁን ግን በቀዳሚነት የሚገባው ነፍስ የማዳን ስራ፣ ህይወት የማትረፍ ስራ ነው። ለዚህ ጥናት አያስፈልግም። ይህን መስራት የሚገባቸው ሰዎች ዛሬ እንግዲህ ተመልሶ ነው የሄዱት። ይሄ እጅግ በጣም ያሳዝን። ከዚህ በተጨማሪ ምናልባት እናንተም ወደ በኋላ ታነሳላችሁ ብዬ የማስበው ቅድም ወንድም የጠቀሳቸው ነገሮች አሉ። እንደ ዜጋ እንደ ሀገር በአጠቃላይ መርጦ አልቃሽ ሆነናል። መርጦ አልቃሽ የሆነ አካባቢ ችግር ሲከሰት፣ የሆነ ብሔር ውስጥ ችግር ሲከሰት፣ የሆነ ክልል ውስጥ ችግር ሲከሰት የሀገራዊ አደጋ ስጋት አካል የሚደረግበት ሌላ አካባቢ በመቶዎች በሺዎች የሚቆጠሩት ሲፈናቀሉ፣ ሲገደሉ፣ ሲሞቱ ዓለም አቀፋዊ የሆነ አደጋ ሲደርስባቸው
ዝምታ ይመረጥበት ጉዳለ ቀደም ያዕቆብ የተከሳቸው የሀገሪቱ ሪሰ ብሔር ወይንም ፕሬዝዳንት 12 ተማሪዎች ታገቱ ብለው ቀይ መስመር ታልፏል ብለው ሀገሪቷን እንደዛ ሲያናውጡ የነበሩት እንደዛ ሲያንቀጠቅጡ የነበሩት ምን ነው 270 ዜጎች ህይወት ሰው መስዋዕታያቸው የሰው ነፍስ ሆኖ አልታያቸው ከዚህ በላይ ቀይ መስመር ዓለም ላይ የታለ ባለምኮ ቀደም ብያለሁ በመጠኑ አንደኛ ደረጃ የያዘ ከ90 አመት ወዲህ የተከሰተ ከፍተኛ ባል አደጋ ነው ከ90 አመት ወዲህ ባለፉት 90 አመታት ውስጥ እንደዚህ አይነት ጋር በመሬት መንሽራተት በመሬት ናዳ የትም ዓለም ላይ ተከስቶ አያውቅም በመጠኑ በግዝፈት በክብደቱ በአሰቃቂነቱ ከ90 አመት በኋላ እንደዚህ አይነት አደጋ ተከስቶ አያውቅም የታሉ ታዲያ አርቲስቶች የታሉ ሃይማኖት ተቋማት የታሉ ጦርንቁ የነበሩት ሲያጅቡ የነበሩት ሲባርኩ ሲቀድሱ የነበሩት ትንሽ ነገር ሃይማኖት ተቋማት ውስጥ ተከሰተ ሲባል መግለጫ ለመስጠት ለክርስቲያን አናት ላይ ጥቁር ለመስቀል የሚሮጡ ሃይማኖተኞች የሃይማኖት ተቋማት የታሉ ምን ውስጥ ናቸው እጅግ በጣም ያሳዝናል ነገር ግን ሌላ አካባቢ በሃይማኖት ተቋማትን በኩል ለፖለቲከኞችም በአርት ውስጥ በአርቲስቶችም በኩል የሚደረገው እንቅስቃሴ ሲታይ ልብ ሰባሪ ነው ማለት ከወገበታች ያለው ህዝብ ኢትዮጵያዊ ነው አይደለም የሚለው አሁን ከዚህ በኋላ መታወቅ ያለበት ጉዳይ ነው ማማሰብ ኢትዮጵያዊ ነው ኢትዮጵያ ዜግነት አለው በዚሁ አሁን ኢትዮጵያ ውስጥ አለ በሚባለው መንግስት ስር የሚተዳደር ህዝብ ነው መንግስትስ ይሄን አካባቢ የራስ ግዛት ነው የመንግስቱ የሀገሩ ግዛት ነው ማለት ይሄ ትልቅ ጥያቄ የሚነሳበት ትውልዱ ማንሳት የሚገባው ጥያቄ ነው ብየው ማስበው የጎፋ ህዝብ ኢትዮጵያዊ ካልሆነ የጎፋ ህዝብ ኢትዮጵያ ግዛት ውስጥ ከሌለ በመዋቅር ደረጃ የጎፋ ስግና አገዛዝ ካልሆነ እንግዲህ ህዝቡም ከዚህ በኋላ የሚያዋጣው መንግስት የሚበጀው አገዛዝ ወይንም የሚበጀው የራሱ የሆነ ቴሪቶሪ መምረጥ መፈለግ የደረሰ ይመስለኛል እጅግ በጣም አሳፋሪ ነገር ነው እጅግ በጣም ዘግናኝ ነገር ነው አስቸኳይ ጊዜ አዋጅ መታወጅ ነበረበት ነው እኔ የምለው ምንም አቅም ይኑሮም አይኑሮም አስቸኳይ ጊዜ አዋጅ በክልልም ይሁን በሀገርም ይሁን በዚያች አካባቢ መታወጅ ነበረበት ሀገሪቱ ውስጥ አትሊስት አውሮፕላን ወይንም ሄሊኮፕተሮች ከለሉ ያኔ በክራይም በግዥም ውሃ ለመርጨት ከሌሎች አካባቢዎች ሲመጡ የነበሩት ሲንጋጉ የነበሩት ሄሊኮፕተሮች ምን ነው 270 ሰው ሲሞት የሚያሳዝነው ተስፋ የሚያስቆርጥ ነው እንደ ሀገር በዚህ ሁኔታ አንድ ሀገር ውስጥ እንደ አንድ ዜጋ መቀጠል ማሰብ ለኔ ይከብደኛል በጣም ይከብደኛል ህዝቡ እንደ ህዝብ ከህዝብ ጋር ምንም አይነት ችግር ባይኖርበትም እንኳን እንደ ሀገር እንደ መንግስት የአንድ ሀገር ዜጋ ነን በአንድ ስርዓት በአንድ መንግስት ውስጥ ያለን ህዝብ ነን ብለው ከኢትዮጵያ ወገብ በታች ያለው የሚገኘው ህዝብ ራሱን ከዚህ በኋላ እንድጠይቅ እንድፈትሽ የሚያደርግ ሁነት ነው ክስተት ነው ቀላል ነገር አይደለም ነገ ሌላውንም ይጠብቃል ወላይታንም ይጠብቃል ጋሞንም ይጠብቃል ስዳማንም ይጠብቃል ሌላውን በተመሳሳይ መልኩ ይጠብቃል እና ጉዳዩ እጅግ በጣም አሳፋሪ ነው ትኩረት መሰጠት አለበት የምንለዝም አይደለም ሀገሪቷ ውስጥ ባለፉት አመታት አሁንም የሆኑ ካሉ ጉዳዮች ማንጻር ስንነሳ ማለት ከወገብ በታች ያለው ኢትዮጵያዊ ወይንም ኢትዮጵያ ውስጥ የሚገኝ ህዝብ ኢትዮጵያ አይደለም ይሄን በተጨባጭ ከዛ በታች ያሉ ህዝቦች እኛም ለነዳው ለሚገነዘበው የሚገበው ጉዳይ ነው ይሉ ማሰብ ከዚህ በኋላ ይታሰብ ይገባል ይሄ ካልሆነ በአንድ ሀገር ውስጥ ያለን ይመስልን በአንድ ግዛት ውስጥ ያለን እየመሰልን በአንድ መንግስት እየተዳደርን ያለን እየመሰልን እየጠፋን ነው እና ይሄን ነው ማለት የፈለኩት ያ ወደ ወንድማገኝ ልመልስ ወንድ ወዳንተስ መልስ ከዚህ ጋር በተያያዙ ቅድም ካነሳዋቸውም ከአካባቢው መረጃም የሰጡን አቶ ዮሐንስ እንግዲህ እዚህ ተናግሯል በቀጥታ ገብተው
በአጠቃላይ እነዚህን ጉዳዮች በሚመለከት ያሉን ሐሳቦች ማጋራት ይችላል። እሺ አመሰግናለሁ። በድጋሚ እንግዲህ ተምተናል ከቀጥታ ከቦታው ከረንትሊ ያለውን ሲቹዌሽን እና ስካውን የነበረውን አጠቃላይ ሁኔታ ምን ይመስላል የሚለውን የአከባቢው በቦታው ላይ የሚገኙ የአከባቢው ኗሪ እንግዲህ በቀጥታ ስርጭት ላይ ገብተው በግልጽ እንግዲህ አስረድተናል። እኛ እንደተከበረው ምንም የተለየ ነገር የለም። እንደውም ሳቸው ያሰጠው ነው ያውቃል ነገሮች እንደው ከዛ በላይ ባንታ ባይንታይቃቸው ባናስጨንቃቸው የሚሉላ ስሜት ስለበረና ያረጋግጥ ያታውቃል። እኛ ስንላቸው የነበሩ ነገሮች ናቸው። አደጋው ልክ እንደደረሰና እኛ ይሄን ጉዳይ ስንገልጽ አትሊስት ሌላ መካኒዝም ባይኖር የናሽናል ዲፌንስን ሚሊተሪውን ኤርክራፍት እንኳን መጠቀም ይቻላል የሚያሳብ አንስቼ ነበር። ታጁን ከዛ በኋላ ኤርክራፍቶች እንደውም በዚህ ጊዜ መጥተው ለሳት ለማጥፋትላ ተካይተናል እንኳን ሌላ ቀርቶ የሚል ነገር አመጣል። ይሄውላ ያለው አንደኛ ጠቅላይ ሚኒስትሩ ቂመኛ ናቸው። እንግዲህ ዛ አካባቢ ማበረሰብ ላይ እንዳላቸው አላቀም አይ ዶንት ኖ ምን እንደሚሉ ልንገር። ጠቅላይ ሚኒስትሩ በግልጽ በቃ በእርግጠኝነት ምን እንደሚሉ ልንገር ወይ በሚቀጥለው ምክር ቤታቸው ላይ አንድ አካባቢው ተመራጭ ጥያቄ ሊጠይቅ ይደረጋል። የተከበሩ ጠቅላይ ሚኒስትር የእርሶ መንግስት በጎፋ በደረሰው በንጹሃን ላይ በመሬት ናዳ ምክንያት በተፈጥሮ አደጋ ምክንያት በደረሰው ትኩረት አልሰጠም እየተባለ ይተቻል። ይሄ እንዴት ያዩታል ብለው ይጠየቃል። ጠቅላይ ሚኒስትሩ ሲመልሱ ምን እንደሚሉ ታውቃል? ለዚህ ነው ችግኝ ትከሉ ምን ላይ ምን ያለ ነው ይዘጡ በእርግጠኝነት ነው ለግኝ ተከሉ ምን ነው አርናዳ ምናምን የሚለው አድጋ ዳይደርስ አትጠራጠረ እንደም ዜጋ ተኮረ መንግስት ነኝ የሚለው ለዜጎች ክብር አለኝ መንግስት ነው እንደዚህ አይታጁ ትዛዝ መስጠት ትላለ እንዴ? የምን ትዛዝ ነው? አንዴ ለመስተዳደር ወይ ደግሞ አንዴራ ወይ ማንዴ ዞን አስተዳደር የወረዳ አስተዳደር በትዛዝ ሊወጣ ነው ሄዶ ይሞታል? የቀበሌው የክልል አስተዳደሩ ነው የዞን አስተዳደሩ ነው ስትሾም ህጉ የሚሰጥ ገመንግስቱ የሚፈቅድል ቦታው የሚፈቅድል የሚሰጥ አዳኝነት መብት የውሳኔ አቅም አለ። ምን ይሰራል ተክሶ? እንደውም እኔ የምለው መንገዱ ሌሎች ሰብአዊ እርዳታዎች ለማድረስ ዝናብ ስለሆነ ايه በመልሰቱ ያው የቅርብ ሽርጉድ ጀምረዋል መመለስ ይራን መጣው የክልሉን ምክትል ርዕሰ መስተዳድር ነበሩ አስፈልግን ገንዘብ ቢሉ ይሻላል ወይ አስፈልግን ነገር ምናም ትያረጉት ይሻላል ይሄ ጊዜው አልቋል እሱ they are too late ትክክለኛ ሀዘን they are too late ለትክክለኛ ሀዘን ስሜታቸውን ለመግለጽ they are too late ግን ቦታው ላይ ስትሆን ያስገድዳል ሰዎች ላይ ያለው ነገር እንድታለክስ ያስደርጋል። እኔ አውቂ ሲነግረኝ ሰውነቴ እንደዶሮ እንትን ነው እና የተለመደ ነው። እዚች ሀገር ላይ 3 4 ብሔር ነው ያገሪቷ አለች የሚመስለው ነገር ግን what the most sacrifice የከፈለው እቺን ሀገር እንደ ሀገር እንድትቆም ያደረገው ባንዛኛው ማን ነው? እቺ ሀገር ሁላችንም ነን የገነባ ነው ሌላው ያው ሲቆርሷ ሳንሱ ነውና ሲጽፈው አጣጣውን ሊትሬቸሩን አሳመው እና የቤቱ ባለቤት ሊሆን ፈለገ አረገው ራሱን ዶባዲስ ከኛ ሚያንስልም ይበልጥልም ወሪኳል ግን እንደዛ አይደለም ትሪት ምን እንደደረገው ፋክቱያ ነው።
እታች እንደፈለጉ ያቆበት ክልል ወግት ስካውን ስም ተሰጠው እንጂ አቀማለው ወይ ሌላ ጉዳይ ነው። ለምን እንደ ክልል ወይም ደግሞ የዞን አመራር ያንድ ሰው ግለሰብ ታፍቃድ ለሰባዊነት ጉዳይ ሆነ ፕሬዝዳንቷ የሳቸው ነው እጅግ ደግሞ የሚገርመውና የሚያሳዝነው የረሰ ቢሮ ምን ሰራላቸው ሳቸው አለም ለቁጥራ ከሌለው የኢትዮጵያ ፕሬዝዳንት አምባሳደር መቀበል መሸኘት ምንድነው? ለዚህ እንኳን እንኳን ትካሩ እናመሰግናለን። የጅቡቲው ፕሬዝዳንት ሐሰን ኡመር ጊሌን ከማንም ቀድሞ ነው እዛ በኋላ ነው የWHO አትሮስ አዳነው የሙሳ ፈቂ የአፍሪካ የኤዩ ቼርፐርሰን ትላልቅ ሚዲያዎች ዘግቦታል። አንተ እንዳልከው አብይት የሆነ መረጃዎችን ያደርሳል። የኛ ሀገር መንግስት ወይ ጉፋ ገዜ ወረዳ ምናም ሲባል ወይ አላወቀው እጭ ቀበሌ ምናም ሲባል አላወቀው ቦታው ሌላ ቦታ መስሎት ነው ካላወቀው አንተ ባደረጀው ያለዝም ፍቃድ ዝም ባደረጀው እንትን ውስጥ የተካለልነን ብሎ ሊነግሩት ሊያስረዱት ይችላሉ። እሱ በፈለገው ያለው ክልሉን በትኖት ከለውጡ በኋላ ደስተለው እያረገ በሚከፋፍለን ቦታ ላይ ሆነ ስንም ካላወቀው ብዬ ነው። ስን በደንብ ያውቁታል መረጃው አላቸው። አሁን በቀጣይ ምን ይደረግ አሁንስ ምን መደረግ አለበት የሚለው ነገር ያሳሳቢ ነው። ትልቁ ፖይንታውን በቃ እኛ ምን ተዋውና ያንን ትኩረት አቅጣጫችን ያለበት ይሄኛም እንደ ትምህርት እንውሰደው። በእርግጥ ይሄ መጀመሪያ ጊዜ አይደለም በተደጋጋሚ ነው እንዴ ያለው። ከዚህ በፊት በነበረን ፕሮግራምም ተርቦ ማያውቁ አካባቢዎች እየተራቡ ነው። ይሄ ማቅሮ ለድ ስርዓት ወለድ የሆነ አካባቢ ችግሮች እየተበተራከቱ ነው። ክልሉ ላይ ሆን ተብሎ ከማንነት ከሰን ጋር ተያይዞ ግጭቶች ሲፈጠሩ ፖለቲካሊ እየተሰሩ ነው ያሉት የተለያዩ ኮንስፓሬሲዎች። በዛ ውስጥ ህዝቡ ዋጋ እየከፈለ ነው። ደግሞ ዛሬ ሰላሳ ቦታ እንደዚህ እኔ እንዲበታተን የተደረገው እንደ ኦቨርል እንደ ደቡብ ስታየው ከዚህ በፊት የነበረው ደቡብ ስታየው የማይጋራው ነገር የለም። ባህል ይጋራል፣ አመጋገብ፣ አለባበስ፣ አጨፋፈር አትሊስት ግን አስተዳደር የሚችል በእርግጥ ትክክለኛ ጥያቄ ያነሱ አካባቢዎች ነበሩ። እኛ እሱን አሁን አይደለም እሱ አይደለም ርዕሰ ጉዳያችን እና ግን አትሊስት ዜጋ ተኮር ነኝ። የሰው ክብር ይገደኛል የሚለው መንግስት በዚህ ነው ያህል ደረጃ እጅግም ላይ ከተፈጠሩ አስቃቂ አደጋዎች መካከል በደረጃ ሲቀመጥ ከስንት አመታት በኋላ በአስረኛ እና በምናም ደረጃ ውስጥ የሚገኝ አደጋ ሌሎች ትኩረት ሰጥተው ሲዘግቡት የሀገሪቱ መንግስት ምን ሊሰራ ወይ መንግስት የዜጎችን በእርግጥ የተፈጥሮ አደጋ ነው ግን የዜጎችን በዚህ ውስጥ ግን የዜጎችን አደጋ ቀድመው መሰራት የሚቻሉ ነገሮች ነበሩ። እሱንም ትተንኮ ነው ቀድሞ ሊሰሩ የሚገባዎች ስራዎች ነበሩ። ቢያንስ እድብ ላለ ያቆቤ የጉዳቱ መጠን ለመቀነስ ማስቀረት ባይቻል እንኳን ወቅቱ ጊዜው ከመሆኑ አንጻር በርካታ ሊሰሩና ትኩረት ተደርጎባቸው ሊደረጉ የሚገባ ነገሮች ነበሩ። ምንድነው ታዲያ የክረምት በጎ ፍቃድ ምናምን ተብሎ አላማው ምንድነው? እንደዚህ አይነት ነገሮች እኮ ናቸው የክረምት ጎርፍ አደጋ ምናምን በከተማ ውስጥ እንኳን ቢሰሩ ጎማ ስራት ጎርፍ እንትኖች ሊሆኑ ሲችሉ ስለሚችሉ ማለት ነው
ቤታቸው የሚያፈሱ አባውራው ማውራጭን ቤታቸው ማደስ ጣራ ማልበስ እነዚህ ታስሉ ነገሮች ይሰራሉ። አትሊስት እንኳን ሚኒመም እንኳን በክረምት በጎ ፍቃድ በወጣቶች እንኳን አንድ መንግስት አሁን እርዳታ ለማሰባሰብ ሲኖር ነው የክልሉ አደጋና መከላከል ኮሚሽን እንትን ይላል። አሁን መንገዱን ባያጨቀዩት ሌሎች የሂማኒታሪያን ኤዶች የሚገቡበትን መንገድ ከመስቀሙናት ይሄ ለሽርጉድ መቶ ዝምብዙ ከማስረከብ ምናምን አቋያ ያለ በቂ ምክንያታዊ ዛቦታ ላይ መላለስ ወይ መንገድ ምቹ አይደለም ጭቃ ነውና መኪና ደግሞ ሲመላለስበት እንት ሌሎች ኤዶች እንዳይገቡ ያደርጋል። ሄሊኮፕተርም ካተንቀሳቀሰች ማለት ነው እንግዲህ አትሊስት ገና እኮ ነው አሁን ትኩረት መሰጠት ይፈልጋል። እንደዚህ ጥናት ምንድነው ጥናቱ? ኦኬ ስላይድ ማረግ ቦታ ይሄን ህብረተሰቡን ብትጠይቁ ይነግራል። ፍቀድለት ብቻ አንተ አመቻችለት የቱ ቦታ መስራት እንዳለበት ጥናቱ እኮ አሁን አለበት መደረግ የነበረበት እንደዛ እኮ ነው። ሶ አሁንም መጀመሪያ የሚቀድመው አትሊስት እስካሁን ያልተመገበም ሰው ሊኖር ይችላል። ሶስት ቀን ውስጥ እህል ያልቀመሰ ሊኖር ይችላል። ልብሱን ያልቀየረ ሊኖር ይችላል። ችግሩ ሴቶች ላይ ምናምን ስናጻናት ላይ ሲሆን ደግሞ ይከፋል። አትሊስት በሴትነታቸው ምናምን የሚያስፈልጋቸውን ነገር ይኖራል። ሳኒተሪ እቃዎች ምናምን ህጻናት ምን አይነት ሳይኮሎጂካል ሁኔታ ውስጥ እንዳሉ አሁን ዝናብ ስታይ እኔ ድሮ የሆነ እሳት አደጋ ተነስቶ ያለንበት አካባቢ ላይ እና የሆነ አይነት ዝናብ ሲዘም የሆነ ልጁኝ በጣም ያስፈራ ይሰቅቀኝ ነበር። ለምንድን ነው ያ እሳት ነው ትዝ የሚለኝ? እንደዛ አይነት ዛ ውስጥ ነው ያ እሳት የተፈጠረው እና እኔ ያስታውሰኛል ሰውነቴ ሁላ በቃ ብርድ አሁን እንደዛ ይሆናል። አሰብኳቸው ልጆቹን ምን አይነት ሳይኮሎጂካል ችግር ውስጥ እንዳሉ። ፕሊስ እንደዛ እናስብ፣ እንደሰው እናስብ። እኛ ሀገር በእርግጥ ሞታውን ተለመደና የሰው ህይወት ረከሰ። እድሜ ለረከሰ መንግስታችን የህይወት የሰው ክብር ረከሰ። እንደሰው እኮ የረከሰ እንደሰው ህይወት እኮ የረከሰ ነገር የለም ኢትዮጵያ። ገንዘብ ነው፣ ሆዳደር ነው የበዛው። በዚህ ውስጥ እኮ የሚሯሯጥ ይኖራል። እና ከዚህ አንጻር አሁንም አፈላጊው ትኩረት ቢደረግና በአደጋው ምክንያት ከቤት ንብረታቸው የተፈናቀሉ ሰዎች በአፋጣኝ ያቸው ላይ ቢያንስ የእርዳታ የሚያገኙበትን የመልሶ የማቋቋም ስራ ቢሰራ እጅግ ጠቃሚ ነው የሚሆነው። አሁን ብሌም መደራረጉ ምናልባት አሁን ጠብቅ እንግዲህ ችግሩን ከአንድ ችግኝ የዘለለ አድርገው እንደማያዩትና እንደማይመልሱት ነው የምገምተው። ነገር ግን በጣም እጅግ ያሳዝናል የደረሰው ነገር እና በመላው ዓለም ላይ የምትገኙ ሰብአዊ ሰዎች እንግዲህ በሰብአዊነት የተቻላችሁትን እና አቅማችሁ የፈቀደውን እንድታደርጉ በአክብሮት እንጠይቃለን። ኦፍኮርስ እንግዲህ ተስፋ እናደርጋለን ተገቢው እና አስፈላጊው ምላሽ አትሊስት ከማህበረሰቡ እናገኛለን ብለን ጠብቃለን፣ ተስፋ እናደርጋለን። አመሰግናለሁ። ታጁራ ተቋርጦ ይሁን ታጁራ ይሰማ? ሄሎ ታጁራ ይሰማ? ኦኬ ታጁራ ይሰማ? መልካም
ኦኬ ይስማል ይስማል ወንድማገኝ አመሰግናለሁ እስኪ አሁን ወደ ማጠናቀቅ እንንጣ አሁን ደረጃ ታርገን ተሰብስበን አድርገን መደረግ የሚገቡ መፍትሄዎች ካሉ እሱ በኩል ማድረግ የሚገባውን አላደረገም ሊያደርግ ይገባል የሚል ትችት ነው እየቀረበ ያለው ለዚህ አሁን ምንድነው ባስቸኳይ ሊወሰድ የሚገባው እርምጃ ከሰብስብ ባድርጋችሁ አጠር ባለ ጊዜ ይሄ እንደ መንግስታዊ ያሉ ድርጅቶችም በአጠቃላይ ዜጋውም ሀገር ውስጥ ያለውም ከሀገር ውጭ ያለውም እንደዚህ ቢያደርጉ የሚሏቸው ነገሮች ካሉ መልእክት ብታስተላልፉም ከዚህ ባለፈ የሚገባችሁም የምታውቁም ነገር ካለ ብታስተላልፉ እነዚህ ነገሮች ባስቸኳይ መደረግ አለባቸው ከአደጋው አንጻር ከጉዳቱ አንጻር ከመጠኑም ከግዝበቱም አንጻር እነዚህ ቅድሚያ ሊሰጣቸው ይገባል እነዚህ ቅድሚያ ሊሰጣቸው ይገባል በመንግስትም በኩል ሊሰሩ የሚገቡት እነዚህ ናቸው መንግስታዊ ካልሆኑ ተቋማትም ድርጅቶችም በኩል መስራት የሚገቡት እነዚህ ናቸው ከዚህ በተጨማሪ በአጠቃላይ እንደ ሰው ልጅ ሀገር ውስጥም ያሉት ከሀገር ውጭ የሚገኙትም ኢትዮጵያውያንም ኢትዮጵያ ያሉትም እነዚህ ማድረግ አለባቸው የምትሏቸው ነገሮች ካሉ እስኪ ሰብሰብ አድርጋችሁ አስቀምጡ አሁን አይናለም ወደ አንተ እንመለስ እሺ እኔ ምናልባት ኦኬ ይሰማሉ አይደለ ብዙ ነገር ብያለሁ በጣም ጥሩ ሐሳቦች ተነስተዋል እንግዲህ አንድ ነገር ግን በእንትኑ ረስተን በእንትኑ ይሄ በዚህ በአደጋው ተደናግጠን ማጣት የለብን መሰረታዊ መልካም አስተዳደር ማጣት የለብንም እሄኛውን አድቫንቴጅ ለመጠቀም የሚያስቡ ሰዎች ካሉ እነሱ መጠቀም የለባቸውም ያንን ነገር ነው በጣም ኮንሺየስ መሆን የሚፈልገው ምክንያቱም እኔ ሁልጊዜ ያው ማይክላዊነት የሚባለው ነገር እጅግ በጣም ያስጸይፈኛል ማይክላዊነት in a sense በየትኛው መዋቅር ላይ ቸርችም ላይ ማይክላዊነት በበዛ ቁጥር በቃ ነገሮች ይበላሻሉና የኢትዮጵያ ችግር ይታወቃል አሁን እንደዚህ አይነት ነገር ማኔጅ የሚያደርግ አቅም የሌለው ክልል ነው ያለን ልል ይችላል ይሄንን እንኳን ማኔጅ አንድ መንደር ነው አንድ ቀበሌ ላይም አንድ መንደር ላይ ሶስት ቤተሰብ ኦር ሁለት ቤተሰብ ኦር አንድ ቤተሰብ ላይ ተፈጠረ አደጋ ነው መጀመሪያ አደጋው ከዛ ቀጥሎ ህይወት ለማዳን የመጡ ምርጥ ሰዎች ከመንግስት የወረዳ ፖሊስ ሶስት ፖሊሶች እንደሞቱ እስካሁን ሰምቻለሁ የቀበለው ዋና ሊቀመንበር ወደ ቀበለው ዋና አስተዳዳሪ በሰዓቱ እንደጠፉ እንደውም ሙታካላቸውም እስከ ቅርብ ጊዜ እንዳልተገኘ ሰምቻለሁ አሁን ተገኝቶ ከሆነ አላውቅም እና የመንግስት ኃላፊዎችም ከወረዳ የመጡ ሰዎችም ጉዳት እንደደረሰባቸው ሰምቻለሁ አንዳንዶቹ ያው ተጎርተው ምናምን አምልጠዋል ነገር ግን ይሄ የሆነው አንድ መንደር ላይ ነው አንድ ቤተሰብ ላይ ነው አንድ ሁለት ሶስት ቤተሰብ ላይ ነው ከዚያ ቀጥሎ የመጡ ሰዎች ላይ ነው የመጣው ዞኑ ላይ ሁሉ የመጣ አደጋ አይደለም ነገር ግን ይሄን እንደው ሪሊ ጠንካራ መዋቅር ቢኖር ጤናማ ስትራክቸር ቢኖር ጤናማ ወደ ታች የሚሄድ ወደ ላይ የሚሄድ መዋቅር ቢኖር የተከፋፈሉ ተላፍነት ቢኖር እውነት ለመናገር ከሚችሉት በላይ አይደለም የሞቱ ሰዎች ሞተዋል እኛ እስካሁን ጥርስ የለለን ውሻ ሆነን ኦር ጥርስ የለለን አንበሳ ሆነን የምንሰራው ነገር ሳይኖር ዝም ብለን መዋቅር ዘን ስላለን ዝም ብለን አብጠን ባዶ ሆነን ዝም ብለን ስላበጥን ነው እቺን ያክል እንኳን መስራት ያልቻል ነው ማልቀስ ነው አሁን እንግዲህ ማልቀስ የሚችል ሰው ያለቅሳል እኔ ግድም አልቃሽ አልታጣም ያልኩት ከነዚያ ሰዎች ለቅሶ ስለማይፈልግ ነውና ምናልባት እዚያ ላይ ማሰብ ያለብን ስቴት ስትራክቸሩ ላይ ይሄ ችግር የትም ቦታ ላይ ይፈጠራል ሰዎችን ሪሎኬት እናረጋለን አንስተን ከአንድ ቦታ ሌላ ቦታ ልናሰፍራቸው እንችላለን ልጆቻቸውን በጣም ትሮማታይዝድ የሆኑ ልጆችን በብዙ ጥንቃቄና በብዙ ምክር ልንረዳቸው እንችላለን እንደ መንግስትም በተደራጀ እንደ ሌላ ስራ የሚሰራ ሰው አዲስ በዚህ ጉዳይ ብቻ የተዋቀረ ኮሚቴም ቢኖር ያንን ነገር ማድረግ ይችላል ነገር ግን ስትራክቸራሊ ይሄ ችግር የማይፈታ ከሆነ አገልግሎቶች በሙሉ ደቡብ ክልል የሚያዘው አንድም ነገር ፓወር ሲስተም የለው ብዙውን ጊዜ ሁሉንም ነገር ከኢትዮጵያ ብቻ ሳይሆን ሁሉንም ነገር ከጠቅላይ ሚኒስትር ነው አሁን የሆነው
እና ሁሉንም ነገር ከጠቅላይ ሚኒስትር በሆነ ቁጥር የሚያዝ የእዝ ሰንሰለቱ ወደ በጣም ወደ ላይ በራቀ ቁጥር ሁሉ ጊዜ እኛ የህዝብ መዋቅሮች አስተዳደር ስትራክቸሮች ወደ ህዝቡ መቅረብ አለባቸው ብለን የምንጮኸው መብት የሚሰጥ አካል ውሳኔ የሚሰጥ አካል የሚያዝ አካል በጀት ላይ የሚያዝ አካል ሪፖርት የሚያቀርብ አካል ፈቃድ የማይፈልግ አካል በቅርብ መዋቅሮች ላይ መኖር አለባቸው ነው። ሰምታችሁ ከሆነ አሁን ስልጣን ላይ የወጣው መንግስት እኔ ብዙን ጊዜ በዚህ ሚዲያም ብያለሁ ኢሰንሻሊ ህገ መንግስቱን ስለሚቃወም ህገ መንግስቱን ኢሰንሻሊ ስለማይቀበል የክልል አደረጃጀትን ይጻረራል። አሁን እንደው ለይሁንታ የተቋቋሙ ክልሎችም ቢሆኑ በአንድም በሌላም ምክንያት ደሞዝ እንኳን መክፈል እስከማይችሉ የመንግስት ሰራተኞች ናቸው። እነዚህ ሰዎች ደሞዝ የማይከፍሉ ክልላ ሲፈጠሩ ጠቅላይ ሚኒስትሩ ግዜ ወንድሜ ችግር ትከሉ የሚለው ለዚህ ነው ይላል እንዳለው ደሞዝ መክፈል አይችሉም እያለ የሚያወራ ነው ጠቅላይ ሚኒስትሩ። ደሞዝ መክፈል አይችሉም ሲል ስትራክቸሩን ከህዝብና ከመንግስት ሰራተኛው ጋር ለማጣላት የሚሄድ ነው። ብዙም ግዜ በጥንቃቄ ካየን ባለፈው የደቡብ ክልል ከአርሶ አደር የሰበሰበውን ዳፕና ዩሪያኮ ኢዳውን ሳይከፍል በልቶ የጨረሰ ነው ተብሎ ሳይጠየቅ ነው ያለፈው። እውነት እንደው በልቶ ከሆነ በቃ መጠየቅ አለባቸው። በበሉት ሳይበሉ ደግሞ በሐሰት የቀረበባቸው ክስ ከሆነም መጠየቅ አንድ ሰው ጀስቲፋይ መደረግ አለበት። ለብሶ ዝም ይባልበት መሆን የለበትም። ስለዚህ ስትራክቸራሊ ለምሳሌ የመብራት ኃይልን አዲስ አበባ ላይ ያለ ሰው ሲቆጣጠር ስልክን አዲስ አበባ ላይ ያለ ሰው ሲቆጣጠር የዚህ የኢመርጀንሲ ፈንድን አዲስ አበባ ላይ ያለ ሰው ሲቆጣጠር ምናምን መንግስት ላይ ነው የምናወራው። እኔ ከመንግስት ውጭ ያለው ይሄ ወደ መንግስት ፑል ያልገባ እኔም አንተም የምንሰጠው ገንዘብ እሱ ከመንግስት ውጭ ባለ ኮሚቴን በምንም በበጎ አድራጎት ሊመራ ይችላል። እሱ ብዙም ሊያስጨንቀንም አይገባም። ሰው ባይሰጥም ደግሞ ሰው ላልኮንንም እኔ አንድ ሰው ይስጥ ብዬ አንድ ሰው አልኮንንም። የሚሰጥ ሰው ካለ ይስጥ፣ ካልሰጠ የመስጠት ግዴታ የለበትም ሰው። ግዴታ ያለበት ግን መንግስት ግዴታ ያለበት በውል እንደው በባህላችን ውል ባይኖር እንኳን ከ1983 ወደዚህ እኮ ቢያንስ ውል አለን፣ ህገ መንግስት አለ። በአምስት ዓመት ቢያንስ ምርጫ እንደው ካርድ ጥለን ተመርጠናል ሌጋል ነን ብለን የምናወራው ውል እኮ አለ። በዚህ የተራበን ሰው ማብላት ግዴታ ያለበት፣ የተፈናቀለን ሰው ማቋቋም ግዴታ ያለበት፣ የታመመን ሰው ማሳከምና ኢመርጀንት በሆነ ነገር ማስተላለፍ ማሻገር ግዴታ ያለበት ማን ነው? መንግስት ነው። ብዙ ሀገራት ላይ እኮ ፉድ ሴኩሪቲ አክት አላቸው። ኢትዮጵያ ላይ ማለ አይደለ? እንደው ብዙ ባይወራም እኮ አንድ ሰው ምግብ መብላት አለበት፣ መንግስት ማብላት አለበት ተብሎ እኮ ፐብሊክ ፊዲንግ ፕሮግራም አለ። አዲስ አበባ ላይ ትምህርት ቤት ላይ እኮ የሚገባው የተደረገው በመንግስት እኮ ትክክል ነው መሆን ያለበት ነው። ምክንያቱም ኬሪንግ የሆነ ገቨርንመንት ነው ያለው። እና ከዚህ አንጻር ስትራክቸራል ይሄን ነገር ስናስብ ከታች እስከ ላይ ያሉ ሰዎች ኃላፊነታቸውን ወይንም ስልጣናቸውን ያለ ኃላፊነት ነው ያዙት። አሁን የጎፋ ዞን ላይ ያሉ ሰዎች ኃላፊነት የለባቸውም፣ ስልጣን ግን አላቸው። ኃላፊነትና ስልጣንን ለይተን ስናይ ዝርዝር ተግባራት ላይ ዱስ ኤንድ ዶንትስን በትክክል የሌለው ኤክስኪዩቲቭ ፓወር ሳይኖር ዝም ብሎ ስልጣን ላይ ቁጭ ብለዋል። እና ይሄ ነገር በትክክል መታሰብ አለበት። ምክንያቱም ሴንትራላይዝድ እየሆነ በሄደ ቁጥር አንድ ነገር ሲጎዳ ለአዲስ አበባ ነው የሚጮኸው። ክልል እንሆናለን ሲባልም ለጠቅላይ ሚኒስትሩ ኮሚቴና ሽማግሌ ተመርቶ እንደሚሄድ ማለት ነው። ዛት ኢዝ ኮንስቲቱሽናል አይደለም ይሄ በኢትዮጵያ ማለት ነው። ህገ መንግስት ጉዳዮችን በተመለከተ ክልል ሆናለሁ፣ ዞን ሆናለሁ፣ ወረዳ ሆናለሁ የሚል ሰው ሽማግሌ ከቀበሌ እኮ ተመርጦ ጠቅላይ ሚኒስትር ጋር ሲሄድ እናውቃለን። በማያገባው ማለት ነው። እኔ ሰሞኑን ጠቅላይ ሚኒስትሩን ከስልጣናቸው ሳይሆን ወደ ስልጣናቸው እናውርድ ብዬ አንድ ነገር ጽፌያለሁ። ከስልጣናቸው እንደው ባናወርድ ወደ ስልጣናቸው፣ ከስልጣናቸው በላይ ስለሆኑ ማለት ነው። ስለዚህ ጠቅላይ ሚኒስትሩ የሚጠየቅበት እሳቸው አሁን መግለጫ ሰጡ አልሰጡ ኢት ኢዝ ስትራክቸራሊ አሁን እነሱ የአገሩን ሪሶርስ ሴንተር ላይ ስለያዙ ነው እንጂ የምንከሰው ፓወር እንደ ህገ መንግስታችን ወደ ህዝቡ ቢቀርብ የክልሉ መንግስት ከአቅሜ በላይ ነው ሳይል የፌዴራል መንግስት መምጣትም አልነበረበትም። ይሄ ነገር እስካልመጣ ድረስ ህዝባችን እረፍት አያገኝ። ያንን ነገር ነው ማሰብ ያለብን። ከዚህ ውጭ ያው ሞት እኔ ቅድም መግቢያ ላይ ብያለሁ፣ ሞት ብዙም አይደለም። ሞት ሲነሳ የሌላ ቦታ ላይ ያለ ክፉ ነገር አዲሱን ነገር ችግር የለውም አያዝብልም። ሌላ ስህተት አዲስን ስህተት አያረጋግጥም። ይሄ በጣም የተዛባ የክርክር ሲስተም እና
ምናልባት ሚሊዮኖች ስለሞቱ ሚሊዮኖች ኦር መቶ ሺዎች ስለተደፈሩ ብዙዎች ስለተራቡ ከቤት ንብረታቸው ስለተፈናቀሉ ከከተማ እስከ ገጠር ስለተሰደዱ ስለተጨነቁ ስለተጨቆኑ ታንቀውም ስለሞቱ የመንግስት ሰራተኛው ጭምር ማለት ነው ቱዛት ኤክስቴንስ ስለተመጣ ሞትን አሁን የማንፈራበት ቦታ ላይ ደርሰናል። አሁን ማድረግ ያለብን ምንድነው? እኔ ለቅሶ መጪዎቹም አይምጡ ቅድም ያልኩት ማለት ነው። ወደሚናውቀው ሰው ሄደን ነው የምናለቅሰው ለቅሶ የምንደርሰው እንደ ግለሰብ ከሆነ ማለት ነው። እንደ ግለሰብ እንትና ጋር ለቅሶ መድረስ አለብኝ። በእኛ በጎፓ ካልቸር ይመስለኛል ብዙ በእኛ አካባቢ ባሉ ሰዎች ጋር ማይተዋወቅ ሰው የግድ ሄዶ አያለቅስም። ቀበሌ ከሆነ ግን ሶሻል ስትራክቸር ስላለ ለቅሶ አልደረሰም ተብሎ ቅጣትም ብዙ ማህበራዊ ውል ስላለ አንድ የማህበር እድር ምናምን ያሉ ሰዎች ይደርሳሉ። የሆይ ደረሳ ለቅሶ የህዝብ ነው የአገር ነው ተብሎ ማለት ነው። ከዛ ውጪ ግን የመንግስት ኃላፊነት ይዟቸው ስርዓት ያገናኘን ሰዎች በስርዓት የምናውቃቸው ሰዎች ጥቁርም ለብሰው ነጭም ለብሰው ቡራብረም ለብሰው መጥቶ አያልቅሱ። እኔ አስታውሳለሁ ዛላ ላይ መጥቶ አስሪቦ አልቅሰዋል የሚል የዛሬ 2 ዓመት እኮ መጥቶ አልቅሰው ከሽማግሌ ጋር ውል ገብተናል ብሎ ማለት በዘመናዊ መንግስት ላይ ከሽማግሌ ጋር ለዛላ ህዝብ መስኖ ውሃ እናመጣለን ብለን ከሀገር ሽማግሌዎች ጋር ውል ገብተን ብሎ አቶ ተስፋዬ ሲያወራ እኮ ሰምቻለሁ። ለዚህ የሚያጨበጭብ ነው መዋቅሩ ማለት ከሽማግሌ ጋር ውል ተገብቶ መስኖ አይሰራም። የኛ ህዝብ መሸወድ የሌለበት ማለት ስለዚህ ከሽማግሌ የሀገር ሽማግሌ የሚባል ተጠያቂነት ያለው አካልም የለም ከሳሽም የለም ፈራጅም የለም። ስለዚህ ይሄን ነገር በልዩነት ማሰብ ማየት መቻል አለብን። ስለዚህ ምናልባት ቦታው ጂኦግራፊክ ሎኬሽኑም ትንሽ ነው ከነገሩ አስከፊነት ስፔሲፊክ እችኛውን ነገር በተመለከተ ምናልባት አሁን ይመስለኛል ዞኑ የዞኑ መንግስትም ምናልባት ከአካባቢ ወጥተው ክልል ላይም ባሉ መዋቅሮች ላይ ያሉ የአካባቢ ልጆች ያዋቀሩት ኮሚቴ አለ ብዬ አስባለሁ። የኢመርጀንሲ ሪስፖንስ ኮሚቴ ገንዘብም እየሰበሰቡ ነው። መሆን ባለበት ቦታ ያው ለቅሶም እየተቀበሉ ነው እየተጽናኑም ነው። ተጽናኑ ተብሎ ለነሱ ድሮ መለስ መውቶ ካቢኔው ተጽናኝ ሆኖ ከፍለፊት ሆኖ ለቅሶ ይቀበል ነበር። እንደዚህም እየሆኑ ነው። ግን በዚያም ኮሚቴ አሁን ይሄ ኮሚቴ የተደራጀ ኮሚቴ ከሆነ እስከ የህዝብ ተወካዮች ምክር ቤት እኮ አፈ ጉባኤ ሁሉ መጥቶ እኮ አልቅሷል። አይደለም እንደዚህ አይደለም መስማማት ማለት ያለበት ኮሚቴው ምንድነው? ምን ተይዞ ነው የተመጣው? ስለዚህ ኮሚቴው የታስክ ፎርስ ተዘጋጅቶ ሌላው ይሄ ገንዘብ የሚሰበስበው ከውጭም ያለ ከውስጥም ያለ ከግልም ከኤንጂኦም በበጎ ፈቃድ የሚሰበስበው ሰው እሱ ለማወቀስም ለማመስገንም ብዙ ባንጨነቅ ጥሩ ነው። ነገር ግን በእርግጠኝነት ኃላፊነት ወስደን እርግጠኛ ሆነን መጠየቅ የምንችለው የመንግስት አካል ወደዚያ አካባቢ ደርሶ መዳን የሚችለውን ያው አልዳንም የሚሞተው ሞቷል የታመመውን ማሳከምና የተረፉ ሰዎች ትሮማ ውስጥ ገብቶ አይምሯቸው የህፃናት እንዳይበላሽ የሚስቶች እንዳይበላሽ የአባቶች እንዳይበላሽ የተለያዩ ሰዎች ዘላለማዊ ጥባሳ ውስጥ እንዳይገቡ የሚደረገውን ጥንቃቄ የሚመራ ቴክኒካል ታስክ ፎርስ ሲደመር ፖለቲከኛው ያው መራቅም የለበትም። ፖለቲከኛው አሁን በጣም አስፈላጊ ነው። እኛ ፖለቲከኛው ዴይሊ ላይፍ ላይ ሁሉ ጊዜ አያስፈልግም እንጂ ጤና ጊዜ ላይ አያስፈልግም ነበር። ግን በማያስፈልግበት ነገር ሁሉ እየኖረ አሁን በጣም አስፈላጊ ነው። ምክንያቱም ካልቸር አድርገውታል። ዛሬ ኮሚቴውንም እነሱ ካልመሩ ገንዘቡንም እነሱ ካልጠየቁ ሌላ ሰው ባንም ቢጠይቅ ሰው አይሰጥም። ምክንያቱም ዚ አር ሶ ኢምፖርታንት በዚህ ሰዓት ማለት ነው። ስለዚህ ይህንን ኢምፖርታንሳቸውን ተጠቅሞ አሁን ኮሚቴ ላይ የተሰበሰበውም ገንዘብ በትክክል ምን መስራት እንዳለበት እቅድ ተዘጋጅቶ ቴክኒካል ታስክ ፎርስም ሆነ የአመራር ታስክ ፎርስ ተዘጋጅቶ ያ ነገር በራሳቸው ማይክሮ ሌቭል ላይ ዝቅ ብሎ ማኔጅ የሚያደርጉትን ቢያደርጉ በመንግስት በኩል ደግሞ የሚሰራውን ነገር ይሄ ተደርጎ ሰዎቹ ሌላ ቦታ ላይ ሪሎኬት የሚደረጉ ነገር ካለም ያንን ማድረግ አሁን የ15 ቀን ውታ ጫጫታ ተደርጎ ድንኳን ልብስና ካኪ ሄዶ የፖለቲካ እርቅ ተፈጽሞ ይሄ ነገር መጥፋት የለበትም። ያንን ነገር ማድረግ ቢቻል ጥሩ ነው። ከዚያ ውጪ ደግሞ በግል ደረጃ በራስ ተነሳሽነት የኔ አይነቱ እኔ በግሌ ነው ያው የሚሰራው ነገር ሁሉ የሚሰራው ሐሳብ የሚሰጠው ራሴ ነው ፍየ አሁንም የማወራው ምንም አይነት ነገር ሐሳብ ሳነሳ በራሴ ኢንዲፔንደንት ፍሪ ራይደር ሆኜ ነው የማወራውና በግላቸው የሚያስቡ ሰዎች እንደው አሁንም ትንሽም ቢሆን ገንዘብ የምናገኝበትን ቦታ ካለ ከዚያም ከዚህም አድርገን ሰብስበን በተቀመጠ በትክክለኛ ስትራክቸር ማለት እዚያው አሁን ዞኑ የከፈተው ይሄ የኢመርጀንሲ አካውንቱ
እንግዲህ እነማን ይመሩታል? አይ ነው በመንግስት ስለሆነ የተከነ መንግስት እናምናል። ብዙም ግን መንግስት ጥሩ ነው። ስትራክቸር ስላለ ቢሮክራሲ ስላለ ለለብነት ለምናምን ቶሎ አይበላም። መብላት ካለበትም ተስማምቶ ተወሰነ ተዋይቶ ስለሚበሉ ቢያንስ ቢያንስ ማኔጅ የሚያደርጉ ሰዎች የሚያሰጡ የሚያስገቡ ሰዎች እነሱ ናቸው በሚል በዛ ስትራክቸር ነው የተገነባው። ኢመርጀንሲ ስለሆነ ኢን ዘ ሎንግ ተርም ግን መሆን ያለበት ምንድነው ተነጋግረው ከነሱ ውጪ ያንን ኢንዲፔንደንት የሆነ አካል ቢመራ እነዚህን የመልሶ ማቋቋሚያ ስራውን ቢመራና ቢመራ ሲል ጎፋላ አሁን የብልጽግና የማህበሩ የመንግስት ሊማታዊ ክንፍ ሆኖ የተቋቋመ ማህበር አለ፣ የጎፋ ሊማት ማህበር የሚባል እሱ ከመንግስት ተለይቶ አይታይም። ስለዚህ የመንግስት ክንፍ ሳይሆን ኢንዲፔንደንት የሆነ ኮሚቴ መዋቅር ቢችል ያ ነገር ቢሆን የተሻለ ነው። ምናልባት ለጊዜው ግን አሁን በተጀመረው ሄደን መንግስት በሚሰጠው አመራር ሄደን ብናልፍ የተሻለ ነው የሚሆነው። ከዚያ ውጪ እኔ ቪግላንት ሆነን በጣም ኮንሸስ መሆን ያለብን ምንድነው በዚህ ነገር ተደናግጠን ይሄን ተጠቅመው ሰውን በመግደል ስልጣን ላይ በመቆየት የማይሰቀጥጣቸውን ሰዎች ያየንበት ሀገር ነው። ብዙ ሚሊዮኖች ሲሞቱ እኛ ከኖርን ችግር የለም ብርቅ አይደለም። ችግኝ ብቻ ሳይሆን የሰው መሞት እኮ የትም ሀገር ያለ ነው። ያ ማለት በብዛት እንግዲህ ዩቱ ፋላሲ የሚባል የፋላሲ አለ። በቃ ብዙውን ጊዜ የሎጂክ ሰዎች ይላሉ አንድ ሌባ ሰርቆ ራሱ ሰርቋል፣ ግን ሳይጠየቅ ሌላ ሰው ሰርቅ ቢያገኝ አንተ ለምን የሰው እቃ ታነሳለህ ብል አንተም እኮ ትላንት ሰርቀ ነበር ብል የትላንት መስረቁ የአሁኑን ሌባ ለብነቱን አያስቀርም። ስለዚህ ብዙውን ጊዜ እዚያ እንትኑ ላይ ስናነሳ በዚህ አይነት ጠለፋ ውስጥ ሳንገባ ሀሳባችንን እንደው ያራመድን ብንሄድ በቋሚነት አርሶ አደሩን ቢሆን የሚጠቀምበትን ብንሄድ፣ ሁለተኛ የፎርካስቲንግ ሲስተማችን ብዙውን ጊዜ በተከታታይ ነው የሚለው የፎርካስቲንግ ሲስተም በጣም በቃ ወረቀት ላይ ዘመናዊ ነው። ኢትዮጵያ ላይ የኢመርጀንሲ ዲዛስተር ሪስክ ማኔጅመንት ፕሮሲጀሩ ማለት ነው። ከቀበሌ ጀምሮ የአደጋ ስጋት ቅድመ ማስጠንቀቂያ ሪፖርቲንግ፣ በየገበያው እኮ ወቅታዊ አፕዴት አለ እኮ። ከእያንዳንዱ ገበያ እኮ ሪፖርት ይቀርባል፣ ተጠናቅሮ ሪፖርት በስልክም በጤና ከጤና የኢመርጀንሲ ከጤና በኩል ያለው በጤና ተወስዶ፣ በትምህርት ያለው በትምህርት ተወስዶ፣ በግብርና ያለው በግብርና ተወስዶ፣ ከገበያ የገበያ ዋጋ ተሰልቶ ሪፖርት ይደረጋል። ይህ ነገር በትክክል ቢኖር ፎርካስት መጠናት ተጠንቶ መዘጋጀት መቻል አለበት። ከዚያ ውጪ ያለው ነገር ረብት ሊሰጠን አይችልም። ከምንም በላይ ደግሞ ከምንም በላይ አሁን በተነሳው ነገር እነዚህ ሰዎች ስልጣን እያላቸው ከስልጣናቸው የሸሹ ሰዎች፣ ስልጣን ሳይኖራቸው ዝም ብሎ ቦታ ላይ የቀዩ ሰዎች የሚጠየቁበትና ኃላፊነታቸውን የሚወጡበት እንትን ነው መንቀሳቀስ ያለብን። ምናልባት ላዘኑ ሰዎች እጅግ በጣም ምናልባት አሁን ባያዩ እንኳን አሁን እንደማያዩ አውቃለሁ፣ ባያዩ እንኳን ላዘኑ ሰዎች በጣም እናዝናለን። ባናውቃችሁም በአካል የማላውቃችሁ ሰዎች ብትሆኑም በእናንተ የደረሰው ነገር በጣም አስደንግጦናል። ህመሙን እንደ ህመም አይተናል። ዛሬም የሚሰቀጥጠን ነገር እያየን ነው ያለ ነው እና እንግዲህ አቅማችን በፈቀደ ከጎናችሁ ነን። በሀሳብ እና በምንችለው ነገር ሁሉ እንደግፋችኋለን ነው። አመሰግናለሁ። ታጆ አይሰማም? እንካም ትንሽ ድምፁ እየቆየ ነው የምመጣው። አሁን በእርግጥ ሰዓትን ብዙ ወስደናል። እስኪ ያዕቆብና ወንድማገኝ አጠር ባለ ሰዓት መሆን የሚገባቸውን እናም ካነሳቸው ጉዳዮች በተጨማሪ በአስቸኳይ መደረግ አለባቸው እርምጃዎች መውሰድ አለባቸው የምትሏቸው ጉዳዮችን አንሱና ከዚያ የዕለቱን ፕሮግራም እንቋጫለን። እሺ፣ ኦልሬዲ ብዙ ነገር ወንድማገኝ መለስ ብዙ ነገር ተብሏል። ነገሩ እንግዲህ ከስር ከስር እየተከታተልን በየዕለቱም የምናቀርብ ይሆናል። ተጨማሪ ነገሮች ካሉ ለሚመለከተው አካል መረጃ ማሰራጨት በጣም አስፈላጊ ስለሆነ የምናሰራጭ ይሆናል። በሚዲያ ከህብረተሰቡ ጎን ቆመን ከተጎጂዎች ጎን ቆመን እንግዲህ ይህንን ኃላፊነት እንወጣለን። በእኛ በኩል ያው ዞሮ ዞሮ አይናለም እንደጠቀሰው ዋናው አሁን አስፈላጊ ነገር ከአስቸኳይ ጊዜ አኳያ ከአጭር ጊዜ አኳያ አሁን የተጎዱትን አካላት ባሉት መዋቅሮች በተለይ የመንግስት ኃላፊነት መንግስት
ተወደም ተጠላም አካባቢ ያለው መንግስት እሱ ነው አላፍነት ያለበትና የሚመጣውም አካል የሚያናግረው ሀብት የሚሰጠውም ሪሶርስ የሚሰጠውም የሰውም ይሁን የገንዘብ የሌላ የቁሳቁስ ሪሶርስ የሚለግሰውም አካል የሚለግሰው ወደዚህ አካል ነው የሚሆነው በሌላ በእንጂም እንትን የሚለውንም የሚቆጣጠረው ይሄው አካል ነው በተዋቀሩ ኮሚቴዎች አማካኝነት የሚያስተባብረው የሚያቀናጀው ይሄ አካል ነውና አሁን ከአጭር ጊዜ አኳያ የተጎጂዎችን አደጋው ሳይሰፋ የበለጠ ሳይጎዱ አቋም ስራት ያለበት እንደተባለው በድንኳኖች ውስጥ ያሉ የተለያየ ቦታ ተበታተኑ ሊገኙ የሚችሉ ሰዎች የበለጠ ስነ ልቦናዊ ጉዳት ከመድረሱ በፊት እነሱን የማቋቋም ስራ ነው ከአጭር ጊዜ አኳያ መሰራት የሚገባው ከሌላ አደጋውም ወደ ሌላ ቦታ እንዳይሰፋ አሁን ተጠቀሰ እንደነበረው አካባቢው በጣም ተጋላጭ ቦታዎች ያሉት ስለሆነ አደጋው እንዳይሰፋ አሁንም ጥንቃቄ ማድረግ ያስፈልጋል ሌሎች ሊጎዱ የሚችሉ አካባቢዎች ካሉ ህብረተሰቡን የማስጠንቀቅ ስራ አሁንም መስራት ይጠበቃል ይሄም ከመንግስት የሚጠበቅ ኃላፊነት ይሆናል ብዬ አስባለሁ ሌላው ከረጅም ጊዜ አኳያ መልሶ ማቋቋም እነኚህ ተጎጂዎችን መልሶ ማቋቋም ስራ ትልቁ ነገር ነው ይሄ ደግሞ ቅንጅትን የሚጠይቅ ነው ከፍተኛ ኃላፊነት የሚጠበቀው እዛ አካባቢ ነው አሁን ቅድም አይናለን ስጠቅስ እንደነበረው አንዳንድ አካላት ወቅቱን ማለት ነው አጋጣሚውን እንደ ኦፖርቹኒቲ በማየት ከዛ ትርፍ ለማግኘት የሚያስቡ የሉም ማለት አይደለም አሉ የተለመደ በኢትዮጵያ በኢትዮጵያ ኮንቴክስት በጣም የተለመደ ነው በተለይ በብልጽግናው ዘመን የእርዳታ ስርዓት ቁጥጥር ያጣበት ባለፈው የቦረና ድርቅ በሆነው ነገር እናስታውሳለን በቦረና ድርቅ እንደዚሁም የዩኤስኤአይዲ ጭምር ዓለም መንግስታት ሁሉ ይሄን መንግስት የወቀሱበት እና ተጠያቂዎች እንዲያመጣ የጠየቁበትና ያጡበት ነው ያለ ነው በእርዳታ ዙሪያ የሚሰራ ነገር በጣም የታወቀ ነው በዚህ ስርዓት በተለይ በብልጽግናው ማለት ነው ስለዚህ እዚህ ዙሪያ በጣም ጥንቃቄ ያስፈልጋል እንደቀላል የምታይ ጉዳይ አይደለም ምክንያቱም አሁን የሚለግሰው ተስፋ አምኖ ነው ይሄን መዋቅር አምኖ ለተጎጂ ይደርሳል በሚል ነው የሚለግሰው እንጂ መንገድ ላይ ይቀራል በሚል አይደለምና የተጠናከረ የቁጥጥር ስርዓት በመዘርጋት እርዳታው የሚለግሰው ነገር ለታለመለት አላማ በአግባብ እንዲደርስ የማድረግ ኃላፊነት የአካባቢው መዋቅር ነው የአካባቢው የመንግስት መዋቅር እንደዚሁም ታዋቂ ግለሰቦች ኤሊት የሚባሉ እዛ አካባቢ ያሉ በኮሚቴ ውስጥ ሊካተቱ የሚችሉ አካላት ኃላፊነታቸውን ሊወጡ ይገባል እኔ መንግስት ማቆም አለበት የሚለው ቅድም እናንተም ብላችሁታል እነታገሰ ጫፎ ያሉ ሌሎችም ከፍተኛ ባለስልጣናት አልቃሽ አይደሉም እዛ አዲስ አበባ ማልቀስ ይችላል ነበር እሱ ታገሰ ጫፎ እኮ እዛ ማልቀስ ይችላል አደጋውን በሰማ ሰዓት ማልቀስ ይችላል እውነተኛ ለቅሶ ከሆነ ግን ህዝብ መሃል እየመጣ ሶፍት ያዘ ተመልከቱልኝ ለቅሶዬን ምናልባት እንባ ምናልባት የሆነ ነገር ቋጥሮም ሊሆን ይችላል እውነቴን ነው ማለት አልቅሷል ወይ እዛ ቦታ ላይ እውነት አልቅሷል ወይ እንባ በሆነ ነገር ይዞም ሊሆን ይችላል ለመሰለ እሱ የሚያስለቅሰው የህዝብ ጉዳት ነው ወይስ የቅቡልነት ጉዳይ ነው የፖለቲካ ተቀቡልነት ጉዳይ ነው የሚያስለቅሰው ይሄ ነው በሁለቱ መካከል ልዩነት አለ የቅቡልነት እጦት ሊያስለቅስ ይችላል እንጂ ለህዝቡ አይደለም ለህዝቡ ቢሆንም አቀድሞ ከጅቡቲ ፕሬዝዳንት መቅደም ነበረበት መግለጫ ማውጣት በመሮጥ ማለት ነው ሄሊኮፕተር መጠበቅም አልነበረበት ለህዝቡ ሆነ ስለዚህ ለፖለቲካ እርካሽ ተቀባይነት ከመጠቀም ምንድነው መሰለ ብልጽግና የሚለው ብዙ ጊዜ ምን ይላል ቀውስን ወደ እድል ችግርን ወደ እድል መቀየር የሚሉት ነገር አለ ይሄ ቀላል አባባል እንዳይመስላችሁ አንድን ችግር ወይም አደጋን ወይም ቀውስን ወደ እድል መቀየር የሚባለው በብዙ መልኩ መተርጎም ይቻላል አንደኛ በዛ አጋጣሚ ቅድም አይናለም እንዳለው ህብረተሰብ መሐከል የመገኘት እድል ነው አብሮ የማልቀስ እድል ይፈጥራል የመታየት እድል ይፈጥራል ፎቶ የመነሳት እድል ይፈጥራል ስለዚህ ለፖለቲካ ቅቡልነት ይጠቀሙበታል ይቸረችሩታል የራቁት ህብረተሰብ የመታረቂያ እድል ነው የሚሆናቸው ማለት ነው አንደኛ ይሄ ነው ሌላው ከነሱ ጋር የሚጠጋው ደግሞ ለገንዘብ ማግኛ እድል ገንዘብ ማግበስበሻ እድል የሚጠቀሙ የነሱ ሰንሰለቶች አሉ ህዝብ ውስጥ ያሉ የነሱ ሰንሰለቶች አሉ እነዚህ ይሄ ባለሀብት የሚባሉ የብልጽግና ባለሀብቶች ማለት ነው ትክክለኛ በላብ የበለጸጉ ሳይሆን በብልጽግና የበለጸጉ ባለሀብቶች አሉ የብልጽግና ባለሀብቶች ስለዚህ አሁን እነኚህ በጣም የሚረባረቡበት ሰዓት ነው ይሄ ነገር ተገኘ ተብሎ እንደ ኦፖርቹኒቲ ስለሚቆጥሩት አፋቸውን ከፍተው ነው እየተረባረቡ የሚመጡትና ይሄ ጥንቃቄ ማድረግ ያስፈልጋል እነሱም ይሄን ባይጠቀሙ ሞራል ቢኖረን ሞራል
ሞራል ብኖርን ጥሩ ነው እንደ ህብረተሰብ ይሄ በጣም መልካም አስተዳደር ቅድም አይናለም ጠቅስ እንደነበረው መልካም አስተዳደር እንዳናጣ እስቲክ እንዳናጣ ማለት እኮ ነው እስቶቻችን እንዳይሸረሸሩ ሌብነት በዚህ አጋጣሚ ህዝብ ውስጥ እንዳይሰርጥ እንዳንለማመድ በዚህ አጋጣሚ ይሄ ሌብነትን ስርቆትን መዋሸትን ሌላ ነገር እንዳንለማመድ ማለት እኮ ነው እስቶቻችን እንዳይሸረሸሩ ማለትና ከዚህ አቋያ እነዚህ ሞራል ብኖራቸው ልቦና ብኖራቸው ለዚህ ለተጎጂ ህብረተሰብ የመጣን ነገር እንደ ሌላ አይቶ በዚህ አጋጣሚ ማለት መግደል እኮ ነው እነኚህ ከካናዳው እነሱም ካናዳው አይለዩ ናዳው ገሏቸዋል እነኚህ ሌላ ናዳ ናቸው ማለት ነው ህብረተሰቡ ላይ የሚወርድ ሶስተኛ ናዳ ይሆናል ስለዚህ ይሄንን መጠንቀቅ ያስፈልጋል በየ አስባሉ ህሊና ብኖራቸው ሃይማኖት ያለን ህዝብ ነን እንላለን እንደ ኢትዮጵያ ምን ባለማተብ ነው ቅርታ ድርጅት ሃይማኖት ያለን እንላለን ሃይማኖታችን በተግባር መታየት አለበት በየ አስባሉ እኔ ኢትዮጵያዊነት የሚለካው ወምንድነው ኢትዮጵያዊነት የሚለካው እንግዲህ ኢትዮጵያዊነት አሁን ሃይማኖት ተቋማት መረባረብ መቻል አለባቸው ሀገራዊ ሎካል አይደለም ሀገራዊ ሃይማኖት ተቋማት ሀገራዊ አቅም ያላቸው ሃይማኖት ተቋማት መረባረብ አለባቸው በዚህ ጊዜ ለህዝብ ካልደረሱ የትኛው ህዝብ ነው ቆይ ለየትኛው እንደነው ህዝቡን የሚያገለግሉ ለላይኛው መንግስት ብቻ አይደለም አሁን እዚህ ሲኖር እኮ ነው ህዝብ አይደል እነሱንም ሊያቆየም ይችላልውና መድረስ አለባቸው በማንነት በፖለቲካ በአከባቢ ሊዩነት መፈጠር የለበትም ብዬ አስባለሁ እስካሁንም ድረስ ያየነው ነገር የለም ኦፍ ኮርስ እንደ ሃይማኖት ተቋማት የወጣ መግለጫ ምን ያልገጠመኝ ምን አልባ ታርሙኛላችሁ ከወጣ ስላላየሁ ማለት ነው ይሄ በጣም የሚገርም ነው የውጭ መንግስታት ደንግጠው ኤምባሲዎች ታዋቂ ግለሰቦች መግለጫ በሚሰጡ ሰዓት እኛ የኛ ሃይማኖት ተቋማት ማንን ነው እንትንም ለምእመናቸው አላዘኑ አሁን አንዳንድ በኢትዮጵያዊነት ከኛ በላይ ኢትዮጵያዊነት ለአሳር የሚሉ አካላት እናቃቸዋለን ኢትዮጵያውነት ከኛ በላይ ለአሳር ይያሉ በቃ ለምድር ለሰማይ እየተገዘቱ የሚያስቸግሩ አካላት እናቃቸው የነሱ ኢትዮጵያውነት መለኪያው ምንድነው አሁን ለዚህ አደጋ ካልደረሱ እነኚህ ዜጎች ደርሶ ካላጽናኑ ከነዚህ ጎን ካልቆሙ የነሱ ኢትዮጵያውነት እንትና የት ጋር ነው መድረሻው ድንበራው የት ጋር ነው የምትቆሙ መለኪያውስ ምንድነው የሚለው ነገር በጣም ጥያቄ ይፈጥራል ባይዘ ይሄ ነው ንሶ መልሶ በኋላ ላይ ሰው ለምን ቅራኔውስ ገብቶ ለምን ለብቻ ልሁን አለ ለምን እንደዚህ ወደ ሌላ ጫፍ ሄደ የምን ነገር ይሄ ነው የሚፈጠረው ማወቅ ያለባቸው እንደዚህ አይነት ልዩነቶች ናቸው ሄዶ ለሌሎች ጥያቄዎች መነሻ የሚሆኑትና ይሄን ነው ማወቅ ያለባቸው በዚህ ሰዓት ለዜጋ ካልደረሱ የነሱ ኢትዮጵያዊነት በአድዋ በዓል እየሄዱ አድዋ በዓል ደረሰና እዛ በቃ ትልልቅ አይን ያሳዩ በቃ የሆነ አፍ በጣም እየተከፈተ እንደዚህ እንት ማለት ነው የፉከራ እናም ጋሻ ይዞ እና 4 ኪሎ አካቢ ሄደ አርበኛው ታውልት የምትባላለች እዛ አካቢ አስፋልቱን በጋሻ የመቆፈር ለማድ ከዛ ያለፈ ኢትዮጵያዊነት ያስፈልጋል በእውነት ማለት ነው ይሄ አይደለም ኢትዮጵያዊነት ሶ ከዚህ አልፎ ኢትዮጵያዊ ማለት ጎፋ ላይ ዛሬ የሞተውን 270 ነፍስ ያለው ነው ኢትዮጵያዊ ማለት ባለፈው ዳስነች የሞተው ነው ትግራይ የተገደለው ነው ኢትዮጵያዊ ስለዚህ ለነኚህ መድረስ ያስፈልጋል እኮ አይደል ይሄንን ማድረግ አለብን ብያን አስባለሁ ከየቅርፊታችን እየወጣን ከቸግንበት እንደ ማህበረሰብ እየወጣን መድረስ አለባቸው እነ ቴድሮስ አዳህኑ አደንቃቸዋለሁ ዶክተር ቴድሮስ በጣም ዓለም አቀፍ ተቋም የሚመራው ወጥቶ ሀዘኑን ገልጿል ከሁሉ ቀድሞ በጣም ይደነቅ ነው ቲሙም ልኳል ባይዘው ቲሙም ልኳል እኮ ኢትዮጵያ መንግስት እንዲደግፍ ማለት አስተባብሮ ልኳል ስለዚህ ትልልቅ ተቋማት አሉ ሀገራዊ ተቋማት በዚህ ጉዳይ ላይ መረባረብ አለባቸው ብዬ አምናለሁ ሌላው ይሄ አደጋው እንዳይሰፋ መጠንቀቅ አለባቸው አሁን እንግዲህ ጠቅላይ ሚኒስትሩ ከነሱ ምንም አንጠብቅ ማህበረሰቡን አሁን በተለይ እንት ማለት ያለበት ያካይ መዋቅርና ማህበረሰቡ ነው ቀድም አይናለም ስጠቅስ እንደነበረው ጠቅላይ ሚኒስትሩ ስልጣን ሰብስቦ ወደዛ አሁን ዲስትራንት በኢሃደግ ዘመን ዲሰንትራላይዝድ ነበር ጋቨርነንሱ አድሚኒስትሬሽኑ ዲሰንትራላይዝድ ነበር ከሞላ ጎደል ማለት በተሻለ ማለት አሁን ግን ሴንትራላይዝድ ነው ኤቭሪቲንግ ሴንትራላይዝድ ነው ክልል የሚባለውን ኮንሰፕት እሱ አሁን የሚጠቀሙ ለጊዜው ወደ ንግስና እስኪሸጋገር እነኛን ለአጃብነት የተደናደረ ነገር ላይ ለመድረስ ለአጃብነት እየተጠቀመባቸው እንጂ ክልል የሚባል ቋንቋ ይቀጥላል ማለት አይደለም አያስቀጥልም ጠቅላይ ሚኒስትሩ ይሄንን ሲስተማቲካሊ እየሄደበት ነው እሱ ከሆነ ስቴፕ በኋላ ቀስ በቀስ ይገልጥላቸዋል ክልል አስፈላጊ እንዳልሆነ አሁንም አይናለም እንደተጠቅስ እንደነበረው ሀብት እየከለከለ ክልል የሚባለው መዋቅር ጠቃሚ እንዳይደለ ከህዝብ አይምሮ የማስወጣ ሲነ ልቦናዊ ስራ እየሰራ ነው ቀስ በቀስ ታክቲካሊ ይሄን እየሰራ ነው በሂደት ይደርሳል እዛ ላይ አስፈላጊ አይደለም ብሎ ህዝብ ያመጻል ክልል ይነሳልን ክልል ይወገድ የሚል ህዝብ እንድነሳ ይፈልጋል ማለት ነው ይሄን ነው የሚሰራውና
አሁን ከሱ ብዙ ማንጠብቅም የሱ ስትራቴጂካሊ እየሰራ ያለ ጉዳይ ስለሆነ ማለት ነው እሱ ብዙ መጠበቅ ያለብንም ማድረግ ያለብን ምንድነው እንዳካቢ መታው እንት ማለት ነው ያለብን እንዳካቢ አቅማች አቅሞችን በመጠቀም ሌሎች ህዝቦችም እንደዛው ዓለም አቀፍ ተቋማትም እንደዚህ እየተባበሩ እንት ማለት ነው ያለብንና እንግዲህ ነፍሳቸውን ላጡ ወገኖቻችን ሀዘናችንን አሁንም እየገለጽን በጎናቸው መሆናችንን እየገለጽን እንድበረቱ እንድጽናኑ የሁላችንን እንግዲህ መልእክት ማስተላለፍ እንፈልጋለን። በእነ በኩል ያለው ይሄንን ይመስላል። ወደ እናንተ መልሻለሁ ታጁ። መልካም ወንድ መቀጠል ትችላለ። እሺ አመሰግናለሁ። እኔ አጭር ነገር ነው ምለው አብዛኛው ነገር ተጠቅሷል በአናለምም በያቆብም ቀድምም እኔ ምን መደረግ አለበት የሚለውንም ማድረስ ለማድረግ ሞክሬያለሁ በተወሰነ መልኩ ከዚህ በፊት እንጠቅሰው የነበረው ነው። እኔ ከተቻ ስታግትን ጋቂና አሁን የተባሉት ነገሮች ቢደረጉ ደስ ይለኛል። ባቴሪዝ ግን በየትኛው ሚንስ የትኛው ማይነስ ዲግሪ ባስተቀይ ለህብረተሰቡ እንዲደርስ ነው የሚፈልገው እንዲደረግ ነው የሚፈልገው። አሁን ያላቸው ነገሮች ከሆነና ማድረግ ከተቻለ ሰየው ነው። አንተ ሂማኒቲ የሚገድ እኮ የሰባይነት የሚገድ የሰባይ ሞራል ሲኖር ነው የሰባይነት ሞራል ሲኖር ነው። የሰባይነት ሞራል ከዘቀጠ ግን የሰባይ ሌላው የሰባይ ህይወት አይገድም። ስለዚህ እኔ ከተቻለ አምባባሉክና በገባልክ እና በተረዳ ነው ልክ የችግሩን አንገብገብነትና ያሉ መካኒዝሞች ተቆምሮ እነሱ ከዚህም የተሻለ ነገር ካለ በዚህ ቀላል መንገድ ካለ ማድረግ ከቻሉ ቢደረግ ያ ማድረግ ካለ የትኛውም አይነት ድጋፍ አልቆና ባፋጣኝ ለደቡብ ጅግብረት ሰዎች እንዲደርስና እንዲደረግ ነው ጠይቀው። በተረፈ አሁንም በድጋሚ ህይወታቸውን ላጡ ሰዎችን ወዳጅ ዘመዶች መጽናናት እንመኛለሁ። ይህን ለማለት ነው የምፈልገው። መልካም ወንድ ባገኝ አመሰግናለሁ። የተከበራችሁና የተወደዳችሁ ተመልካቾቻችን በዛሬው ዕለት ጎፋ የተከሰተውን አደጋ በሚመለከት ያሰናዳነው ዝግጅት በአጠቃላይ ይህን ይመስላል። በዚህ ዝግጅት የጎፋ ተወላጅ ምሁርና ፖለቲከኛ እናም ታደሰ ከኛ ጋር ቆይታ አድርገዋል። ለዚህም ከልብ እናመሰግናለን። ለሳቸውም ለጠቅላላው ለጎፋ ህዝብም ከፍተኛ መጽናናትን እንመኛለን። እንግዲህ የዛሬው ውይይታችን ዋና ሁለት ጉዳዮች ላይ ነው ትኩረት ያደረገው። ከነዚህም እንግዲህ አንደኛው መንግስት በበኩሉ ትኩረት መስጠት አለበት የሚል ነው። በዚህ እንግዲህ መንግስታዊ ያሉን ተቋማትም አሉ። ነገር ግን በመንግስት ደረጃ ሊሰጥ የሚገባው ትኩረት ከተሰጠ ሌላው መንግስታዊ ያሉን ድርጅትም ህዝብም ዓለምም ትኩረት ሊሰጥ አይችልምና መንግስት በራሱ በኩል የሚገባውን ትኩረት ማድረግ መቻል አለበት እንላለን። ከዚህ በተጨማሪ ሌሎች መንግስታዊ ያሉን ድርጅቶችም ተቋማትም ሀገር ውስጥ ያሉትም ሀገር ውጭ ያሉትም ከፍተኛ የሚባል ርብርብ ጥረት ማድረግ እንዳለባቸው ነው የምናሳስበው። ምክንያቱም አደጋው ቀላል አይደለም። በአንድ ቀን 270 የሚጠጋ ሰው የሞተበት ነው። ነቅድም ኢቨን 270 እያልን ነበር ሲንገልጽ የነበረው በውስጥ እየደረሱ ያሉ መረጃዎች ከ300 አልፏል የሚል ነው። ስለዚህ አደጋው አሁንም አልቆመም። 270 ተብሏል መጀመሪያ 20 ብሎ የጀመረው ከዛ በኋላ 230 250 እያለ 270 ገብቶ አሁን 300 ያለፈበትም ሁኔታ አለ። በዚህ ሁኔታ ከቀጠለ እንግዲህ እጅግ በጣም አሳዛኝ የሆነ ነገር እየመጣ ነው ማለት ነው። መከላከል ማስቆም በሚቻልበት ሁኔታ ውስጥ እያለን መንግስትም መንግስታዊ ያልሆኑ አካላትም ተቋማትም ተገቢና በቂ ትኩረት መስጠት ባለመቻላቸው የሚሞቱ ሰዎች ቁጥር እየጨመረ ነው። የሞቱትን ለመውጣት ጥረት የሚያደርጉ ሰዎች ላይ የሚደርሰው አደጋ የከፋ እየሆነ መጥቷልና በአጠቃላይ ዓለም፣ ሀገር፣ ህዝብ ለዚህ ጉዳይ ከፍተኛ የሚባል ትኩረት መስጠት መቻል አለባቸው ብለን ነው መልእክት የምናስተላልፈው። በአደጋው እንግዲህ የተጠቀሱ ሰዎች ከ300 በላይ ሰዎች ሞተዋል። አደጋው ቀላል የሚባል አይደለም። በዓለም ደረጃ ከ1920ዎቹ በኋላ የተከሰተ ከፍተኛ የሚባል አደጋ ነው። 300 ሰዎች በዚህ ደረጃ የሞቱበት በ90 ዓመታት ታሪክ አልተከሰተም። የትም ሀገር አላየንም፣ አልሰማንም። ከኢንዶኔዥያው 1927ቱ አደጋ በኋላ የተከሰተ እጅግ በጣም አደገኛ የተባለ አደጋ ነው። ስለዚህ ትኩረት ሊሰጠው ይገባል። ለዚህም እንግዲህ በጎፋ ዞን በኩል የተከፈተ የባንክ ሂሳብ አለ።
አንደኛው ይሆነ እንግዲህ ጎፋ ዞን አደጋ ዝግጁነትና ምላሽ ፈንድ ንግድ ባንክ ሂሳብ ቁጥር ይህ ስክሪን ላይ የምትመለከቱት ነው 1051 15 61 27 6 ነው እንዲሁም የኢትዮጵያ ቴሌኮምም በራሱ በኩል የከፈተው አዲስ አጭር ቁጥር አለ ይሆን እንግዲህ 8091 ነው በዚህም ድጋፍ እርዳታ ማድረግ ማቅረብ ትችላላችሁ ከዚህ በተጨማሪ በአለም ሀገራት የሚገኙ የትኛውም ሀገር የሚገኙ ዜጎች ኢትዮጵያውያንም ኢትዮጵያውያንም በዚሁ በጎፈንድሚ አካውንት እየገባችሁ ድጋፍ ማድረግ ትችላላችሁ እርዳታ ማቅረብ ትችላላችሁ በአጠቃላይ የሰው ልጆች የሆናችሁ ደግሞ በአካባቢ የምትገኙ አሁን ላይ ከፍተኛ ለምባል አስቸኳይ አደጋ ውስጥ የሚገኙ ዜጎችን እህል በማቅረብ አልባሳትን በማቅረብ ከተቻለም ደግሞ በዚህ በዝናብ ወቅት ጫካ ውስጥ ናቸው ሸራ ውስጥ ናቸው ከዛ መውጣት ባስቸኳይ ከዛ መውጣት የሚችሉበት ስራ እንዲሰራ መልእክት ማስተላለፍ እንፈልጋለን በዘለቅነት ግን በአካባቢው ዳግም ሌላ አደጋ ተከስቶ ሌላ ሰው እንዳይሞት ባስቸኳይ ሰዎችን ከአካባቢው የዛው ስራ እንዲሰራ በመንግስትም በኩል ሌሎች ጉዳዩ በመለከታቸው ባለም አቀፍ ተቋማትም በኩል ስራዎቹ እንዲጀመሩ በዚህ አጋጣሚ መልእክት ማስተላለፍ እንፈልጋለን ትኩረት ይሰጠው ነው ምንለው በአጠቃላይ በሀገር ውስጥ ሚዲያም ከሀገር ውስጥ በሚገኙ ሚዲያዎችም በመንግስትም መንግስታዊ ባልሆኑ አካላትም ትኩረት ይሰጠው ነው የምንለው የዛሬ ዝግጅታችን በአጠቃላይ ይህን ይመስላል መርጣችሁ ወዳችሁ የተከታተላችሁን ሀሳብ አስተያየት ስትሰጡ የነበራችሁ ከልብ እናመሰግናለን ዝግጅታችን ይህን ይመስላል ምናልባት አይናለም ተንሰ መጨረሻ ላይ ማስተላለፍ የሚፈልገው መልእክት ካለ ለሱ እድል ሰጣለሁ አድስ የቀረ ሀሳብ አይደለም ምናልባት እንትኑ ያው ረጅም ጊዜ ነው ያወራነው ከሁለት ሰዓት ተኩል በላይ ነው ጊዜ ወሰድነው እንዶ በአንድ ሰዓት ያልቃል የሚል ነበር ስናስብ ነበረው ዞሮ ዞሮ ግን ያው ሀሳቡ ተላልፏል በአንድም በሌላም መጨረሻ ላይ ምናልባት ይሄ እንትኑ ጠባሳው ረጅም ነው ስካሩ በጣም ቶሎ የሚያልፍ አይደለም ያው ቅድም ያልኩት ደራሾቹ ደርሰው ጠይቀው ምን አድርገው አጽናንተው ይመለሳሉ ነገሩ የማይመለስላቸው ሰዎች አሉ ከሰዎቹ ጋር የሚቀር ማለት ነው በጣም ሰዎቹ የሚጎዱና ለዘላለም ተጎድተው እንዳይቀሩ አቅማችን በፈቀደ ትንሽ ገንዘብ ያው አንዳንድ ጊዜ በሙቀቱ ሰዓት ነው ገንዘብ ሰው ሊሰጥ የሚችለውና የሚሰበሰበው ገንዘብ በጥንቃቄና በቁጠባ መጠቀም ያለብን ነገር ራሱን ቻለ ሆኖ ምናልባት በጎፈንድሚ አካውንት ይሄን አክሰስ ያላችሁ ሰዎች ይሄኛው ሊንክ ራሳችሁም ከቻላችሁ የምትችሉትን ያክል ትንሽ ሞኔታሪ ኮንትሪቢዩት ብናደርግ ሁለተኛ በየራሳችሁ ኮኔክሽን ከኛ ከኢትዮጵያ ውጪ በተለያየ ቦታ ያለን ሰዎች የራሳችን ኮኔክሽን አለና በጥናት በትምህርት ቤት በንግድ በመናምን የምንገናኛቸው ሰዎች እንደው ኮንትሪቢዩት ማድረግ እንድችሉ ያንን ሊንክ ሼር ብናደርግ እንትኑ በጣም አስተማማኝ ስለሆነ የሚመጣው ነገር ምን እንደሆነ ሰዎቹ ያው በቋሚነት የተወሰነ ገንዘብ ቢሰበሰብ የሚማሩ ልጆች የሚማሩበት ኦር የሆነ የሚንደግፈው ነገር ካለ ሐሳብ እንትን ለማድረግ ስለሚጠቅመን ነው እቺን ነገር ለመጀመር ነውና ስለሰማችሁ ስላዳመጣችሁን በጣም ነው የምናመሰግነው ያው አሁን no one has to be left behind ነው የዩኤን 2030 ጎል የሚለውና አንድም ሰው ወደ ኋላ እንዳይቀር ሁላችንም ያው የምንችለውን ያክል አውጥተን ወደዚህ ላይ ብንረባረብ ብሎ ሐሳብ ለማስተላለፍ ነው ኦርቢት ሚዲያ ደግሞ ይሄንን ትኩረት አድርጎ ግዜ ሰጥቶ ያው የሚዲያ ስራም ቢሆን መንግስትን ለመቆስቆስ ያው ሚዲያ ባይ ዘ ወይ ረሃብን ይታገላል ከዚህም ጀምሮ ነው ሚዲያ ባለበት ሰው በረሃብ አይሞት የሚባለው ለዚህ ነውና ያንን ነገር ለማድረግም ግዜውን ሰጥቶ ይሄን ያክል ስለሰራ እድሉም ስለሰጠኝ በጣም ላመሰግን ይወዳለሁ አመሰግናለሁ ታንክ ዩ አናለም ከልብ እናመሰግናለን እንግዲህ አናለምን ሌሎች የሥራ ባልደረቦችን በርካታ መልእክቶችን አስተላልፈዋል በዚህ ላይ ብዙም ማለት የምፈልገው ነገር የለም ነገር ግን የባንክ ሂሳብ ቁጥሮችን የድጋፍ ቁጥሮችን ምናልባት ያላገኛችሁ ሰዎች ካላችሁ ቶሎ አጣጥፋስልኝ በዚህ አጋጣሚ እንድወስዱ ስለፈለኩኝ ነው ስለዚህ የኢትዮጵያ ንግድ ባንክ ሂሳብ ቁጥር መያዝ የምትፈልጉ ሰዎች ምናልባት ጽሑፉ የማይታያችሁ እንድትኖሩ ትችላላችሁና ሂሳብ ቁጥሩ 1051 15 61 27 6 ነው ከዚህ በተጨማሪ ኢትዮ ቴሌኮምን በራሱ በግሉ የከፈተው የሂሳብ ቁጥር ኢትዮ ውስጥም ከኢትዮጵያ ውጭ ሆኖ ምናልባት ሰዎች አክሰስ ሊያደርጉ የሚችሉት ይመስለኛል ከኢትዮጵያ ውጭ እርግጠኛ አይደለሁም ሊሆን የሚችል ከሆነ ሞክሩት ነገር ግን በስፋት
ኢትዮጵያ ውስጥ የሚኖሩ ዜጎች ኢትዮ ቴሌኮምን አክሰስ የሚያደርጉ ሰዎች የሚጠቀሙት ይመስለኛልና የኢትዮ ቴሌኮም አጭር ሂሳብ ቁጥሩንም መጠቀም ትችላላችሁ። በዚህም ያላችሁን አቅማችሁ የፈቀደውን እርዳታ ድጋፍ ማድረግም ትችላላችሁ። ቁጥራቸው 8091 ነው። ሌላው ዓለም አቀፍ ደረጃ የሚገኙ ኢትዮጵያውያንም ኢትዮጵያ ያሉ ዜጎችም በቀጥታ ድጋፍ ማድረግ የሚችሉበት የጎ ፈንድሚ አካውንት እንግዲህ እዚህ ስክሪን ላይ የምትመለከቱት ነው። መጀመሪያውን ለመጥቀስ ያህል www.gofundme.com/hyperhelp እና ሃይፐር ጎፋ ዞን ላንድሳይድ ቪክቲምስ ቱ ሲ አ ፊውቸር ይላል። ስለዚህ ይሄን ገብታችሁ በዚሁም የቻላችሁትን አቅማችሁ የፈቀደውን ድጋፍ ማድረግ ትችላላችሁ። ለዚህ ሁሉ ስለተከታተላችሁ፣ አብራችሁን ስለቆያችሁ፣ ሀሳብ አስተያየትም ስለሰጣችሁ፣ ስላዘናችሁም፣ የተለያዩ መልእክቶችም ስላስተላለፋችሁ ውድ ተመልካቾቻችን ከልብ እናመሰግናችሁ እንወዳለን። አይናለም ታደሰም ውድ ጊዜውን ሰውቶ ከኛ ጋር ስለቆየ፣ ሀሳብ አስተያየትም ስለለገሰ፣ ለህዝቡ ይጠቅማል የምለውም አመለካከቱን ምክር ሀሳቡን ስላቀረበም ከልብ እናመሰግናለን። አይናለም ታደሰ በእርግጥ የፖለቲካም ሰው ነው፣ የሀሳብ ሰው ነው። ከዚህ በፊትም በነበሩ ዝግጅቶችም እየቀረበ ለሀገር ለህዝብ የሚበጅ ሀሳብ አስተያየት በማቅረብ የሚታወቅ የሀሳብ ሰው ነው። ከልብ እናመሰግናለን። ከዚህ በኋላም ባሉ ጉዳዮች ከኛ ጋር እንደሚጠቅም ሙሉ እምነት አለን። ለዛሬው ቆይታው ከልብ እናመሰግናለን። በአጠቃላይ ዛሬ ዝግጅታችን ይህን ይመስላል። በያላችሁበት ለሁላችሁም ሰላም ይብዛ ባይ